እሺ ፕሮግራማችንን እንጀምራለን። የ26ኛው የጤናው ዘርፍ አመታዊ ጠቅላላ ጉባኤ በደቡብ ኢትዮጵያ አርባ ምንጭ ከተማ እያካሄድ ነው እንገኛለን። የዘንድሮ መሪ ቃላችንም የመጀመሪያ ደረጃ ጤና ክብካቤ እምርታ ለተፋጠነ የዘላቂ የልማት ግቦች ስኬት የሚል ነው። ስለዚህ የሁለተኛ ቀን ውሏችን ደግሞ በጠዋቱ ሴሽናችን በተለያዩ ቴማቲክ ኤሪያዎች ላይ ተሳታፊዎች የቡድን ውይይት ሲያደርጉ ነበረ። በዚህም ደግሞ በርካታ ሀሳቦች እንደዚሁም ደግሞ ለቀጣይ ስራዎቻችን ግብአት የሚሆኑ ጠቃሚ ሀሳቦች የተንሸራሸሩበት ነበር ብሎ መውሰድ ይቻላል። ስለዚህ አጠቃላይ የቡድን ውይይታችን የተነሱ ሀሳቦች ምን ይመስሉ ነበር የሚለውን ደግሞ በየቡድኑ በራፖርተርስ ሆነው ሲዘግቡ ወይም ደግሞ ሲይዙ የነበረ መረጃውን አሉ። ስለዚህ እነሱ ደግሞ ወደዚህ ይመጡና አጠቃላይ የቡድን ውይይት የተነሱ ዋና ዋና ሀሳቦችን ሪፍሌክት የሚያደርጉበት የሚያነሱበት ሴሽን ነው ማለት ነው የሚኖረን። የአርባ ምንጭ ቆይታችን ግን እንዴት ነበረ? እንዴ አንሷችኋል? በዚህ የአርባ ምንጮች ብቻ ጥሩ። መጨረሻ ላይ ደግሞ እንመሰጋገናለን ሁላችንም። ከዚህ አንጻር በ11 ቴማቲክ ኤሪያዎች ላይ የነበሩን ዋና ዋና የጤና ርዕሰ ጉዳዮች ላይ የነበሩን ውይይቶች የተነሱ ሀሳቦች ምን ነበር የሚመስሉት የሚለውን ለቀጣይ ስራዎቻችን ግብአት ሊሆን የሚችሉትን በቡድን ራፖርተርስ አማካኝነት የምንሰማበትን ሴሽን ቀጥለን እናስኬዳለን ማለት ነው። ስለዚህ ቡድን አንድ ላይ የነበራችሁ የራፖርተርስ ወደዚህ እንድትመጡልኝ በአክብሮት ጠይቃለሁ። ቡድን አንድ ሁላችሁም እየወጣችሁ ወይም ሁላችሁም ቡድን ላይ የነበራችሁ 11 ቴማቲክ ኤሪያዎች ላይ ናችሁ። በ11 ቴማቲክ ወይም ቶፒኮች ላይ ስንወያይ የነበርነን። ስለዚህ 11ዳችንም እዚህ እንወጣና እዚህ ሚኒስትሮቻችን አሉ። ከዛ አንጻር የተነሱትንም ሀሳቦች፣ አስተያየቶች፣ ጥያቄዎች እነሱም የሚይዙበትና አስፈላጊውን የሆኑ እርምት እርምጃዎች የሚወስዱበት ነው የሚሆነው። በተጨማሪም ደግሞ በእያንዳንዱ ስራ ክፍል ውስጥ በእያንዳንዱ ቡድን ውስጥ ከስትራቴጂክ አፌርስ በኩል የተመደቡ አስተባባሪዎች የተነሱትን ሀሳቦች በሚገባ ይዘዋቸዋል። በኋላ ላይም እንጠቀምባቸዋለን ማለት ነው። ኤኒዌይ ያ ይህን የቡድን የተነሱትን ሀሳቦች ስንገልጽ ያለን ደቂቃ 5 ነው። 5 ደቂቃ ነው። ትናንትና ዶክተር ሙሉቀን 15 ያለው አንዷን ከፊት ትብሏት ነው። 5 ደቂቃ ነው ያለን። ስለዚህ በዚህ 5 ደቂቃ ውስጥ ሁላችንም የተነሱትን ሀሳቦች ጠቅለል አድርገን የምናነሳበት ነው የሚሆነው። በአጠቃላይ ዋና ዋና የምንላቸውን ግን 1 2 3 ወንበሮች ክፍት ናቸው። ምናልባት አንዱ ቡድን ላይ ሁለቱንም ቶፒክ ልሎ ሊይዝ ይችላል የሚል አሳምሽን ይኖረኝ ነው እንጂ Okay, it's good. አምስት ደቂቃ ነው። 1 ደቂቃ ሲቀራችሁ 1 ደቂቃ እንደቀረ ነግራችሁና በ1 ደቂቃ ውስጥ ደግሞ ቀሩ የምትሏቸውን ፖይንቶች ዳሰን እንጨርሳለን ማለት ነው። እንደምን አውላችሁ። ስለተሰጠኝ እድል በጣም አመሰግናለሁ። የግሩፕ 4 ዲስከሽን ላይ የነበርና አጠር አድርጌ ለማንሳት ነው። ያው ቶፒክ ኦፍ ዲስከሽናችን የነበረው የሄልት ሴክተር ሪፎርም ላይ ነው። በተለይ 9 ፒላሮች ላይ እንግዲህ እዚህ ላይ ዲስከስ ስናደርግ ከፓርቲሲፓንት አንጻር የገቨርንመንት ስትራክቸሩ ከፌደራል ጀምሮ እስከ ሄልዝ ፖስት ድረስ ሄልዝ ኤክስቴንሽንን ጨምሮ ተሳትፈዋል። እንዲሁም ከፓርትነርስ ተሳትፎ ተደርጓል። እንደውም ከፕራይቬት ኢንስቲትዩሽንም የፓርቲሲፓንታችን አካል ሆነው ውይይቱ ተካሂዷል። በተለይ ደግሞ ክቡራን ሚኒስትሮችም ከክብርት ሚኒስትር ጀምሮ እንዲሁም ሚኒስትር ዴታዎች ክቡር ዶክተር አየለና ክብርት ወይዘሮ ፍሬዎትም ተገኝተውበት በተለይ ክቡራን ሚኒስትር ዴታዎች ኢንድ ቱ ኢንድ ዲስከሽኑ ላይም ፕሬዘንቴሽኑ ላይም በመገኘት
እስከ መቋጫው ግሬስ አድርገውታል ማለት ነው ሚቲንጋችንን። አጠቃላይ እንግዲህ ወደ ውይይቱ ውስጥ ስንገባ አጠር ያለ ኦቨርቪው ስለ ሄልት ሴክተር ሪፎርም ተሰጥቶ ነው ወደ ፕሬዘንቴሽን የገባ ነው። የመነሻ ጽሁፍም ቀርቧል። በመነሻ ጽሁፉ ላይም አጠቃላይ ዲስከሽን ከፕሌነሪ ተነስቶ ነበረ። በአጠቃላይ 11 አካባቢ የሚሆኑ ተሳታፊዎች ሀሳብ በመስጠት እንዲሁም ጥያቄ በማቅረብ የዲስከሽን ጊዜ ጥሩና ሞር ሞቲቬት የሚያደርግ አይነት ዲስከሽን ጊዜ ነበረን። እንግዲህ ከዚህም በመነሳት ዋና ዋና የተነሱ ሀሳቦችን እና በጥያቄ መልክም ሬይዝ የተደረጉትን ለማንሳት ያህል እንግዲህ ከሄልት ሴክተር ሪፎርሙ ጋር ተያይዞ አሁን አጠቃላይ ያለንበት ሁኔታ አጠቃላይ ሄልት ሴክተሩ ያለበት ሁኔታ ሪፎርም የሚያሰኝ ነውና በዚህ ልክ በዚህ ሰዓት ስለ ሪፎርም አጀንዳ ሆኖ መታየቱና መንግስትም ትኩረት ሰጥቶ በዚህ ልክ ሴክተሩ ሪፎርም ለማድረግ መሄዱ በጣም ይበል የሚያሰኝ መሆኑን ከፓርቲሲፓንቱ ተነስቷል። በተለይ አጠቃላይ አሁን ይሄን ሄልት ሴክተር ሪፎርሙን ስንሰራው ከሌሎች ሴክተሮች ጋር ከአቻ መስሪያ ቤቶች ጋር አጠቃላይ ደግሞ ከላይ እስከታች ባለው ስትራክቸር ውስጥ በጣም አላይን አድርገን መስራት እንደሚኖርብንም ገንቢ የሆኑ ሀሳቦች ተነስተዋል። ሌላው እንደ ሀሳብ የተነሳው ከዚህ ቀደም የሰራናቸው የተለያዩ ስራዎች በተለይ ዲጂታላይዜሽን አካባቢ ላይ አሁን ከምንሰራው ሪፎርም ጋር በጣም አላይን አድርገን ቆጥረን ኢንቲግሬት ማድረግና በዛ ልክ መስራትና መቃኘት እንዲኖርብን በደንብ ገንቢ ሀሳቦች የተነሱበት ሁኔታ አለ። እንግዲህ ሌላው በዋናነት የተነሳው በዚህ አጋጣሚ ሄልት ሴክተሩን ኢንዲፔንደንት ማድረግ ምንችልበት አውቶኖመስ ማድረግ ምንችልበት ስራዎች ላይ በተለይ ራስ ገዝ የሆነ ሄልት ሴክተር መፍጠር እንድንችል በጣም በትኩረት መስራት ቢኖርብንና ይሄን ጎልደን ኦፖርቹኒቲ ተጠቅመን አውትሻይን ማድረግ እንዲኖርብን የተነሱ ሀሳቦች አሉ። ሌላው የተነሳው ኪ ስቴክሆልደሮችን ሪፎርም ውስጥ በጣም ማካተት እንደሚኖርብንና ይሄ ሪፎርም የሁሉም አካል መሆን እንዳለበት በትኩረት ተነስቷል ማለት ነው። ሌላው የተነሳው ከሀብት ማሰባሰብ እስከ አጠቃቀም ያሉ ኢሹዎችም ሲሪየስሊ መታየት እንዳለበት የተነሳበት ሁኔታ አለ። ሌላው እንግዲህ የተነሳው ጉዳይ በተለይ ከሊደርሺፕ ጋር ተያይዞ ያሉ ኢሹዎች ሲሪየስሊ ማየት እንዳለብን የተነሳበት ሁኔታ አለ ማለት ነው። አጠቃላይ እንግዲህ ሪፎርሙን ስንተገብር የሁሉ አካል አድርገን ሁሉ ስቴክሆልደር ኢንጌጅ ያደረገበት በደንብ ኮንሰልቴሽን የሚፈልግ ጉዳይ በመሆኑ በዛ ልክ በደንብ መታየት እንዳለበት ሀሳብ ተነስቷል ማለት ነው። እንደ ጥያቄ የተነሱትን ውስን ነገሮች አንስቼ ያጠናቅቃለሁ። አንዱ በጥያቄ ልክ የተነሳው እንግዲህ ሪፎርሙን ስንተገብር ሊገጥሙ የሚችሉን ሪስኮች ስለሚኖሩ እነዛን ሪስክ አይደንቲፊኬሽን ኤንድ ሪስክ ሚቲጌሽን ፕላን በደንብ መታየት እንዳለበት ተነስቷል። ሌላው በጥያቄ መልክ ነው የተነሳው ምን እንደተሰራ ምን እንዳለ። ሌላው የግል ዘርፍን በምን አይነት መልኩ እዚህ ሪፎርም ስራ ውስጥ ማሳተፍ እንዳለብን በጥያቄ መልክ የተነሳበት ሁኔታ አለ ማለት ነው። ሌሎች በጣም ቴክኒካል የሆኑ ይሄ ከኮምፒተንሲ ኢቫሉዌሽን ጋር ፒላር ስፔሲፊክ የሆኑ ኢሹዎች ተነስተዋል። እሱ ያው ለዚህ ፕሌነሪ አዲስም ስለሆኑ ቀጣይ ዲቴል የግንዛቤ ስራም ስለሚፈልግ ብዙም እዚህ አላነሳውም ማለት ነው። ሌላው ይሄ ከማህበራዊ አገልግሎት ጋር ተያይዞ በተለይ ሴንሰስ 1997 ከመስራቱ ጋር ተያይዞ አሁን ከሄልት ሴክተር ሪፎርሙ ጋር እንዴት አላይን አድርገን ማየት እንደምንችል የተነሳበት ሁኔታ አለ በጥያቄ መልክ። ሌላው እንግዲህ የሰራተኛም ሆነ መሪ በተለያዩ ቦታ ላይ በዚህ ሪፎርም በብቃት ከማስቀመጥ አንጻር አቅጣጫ ተይዟል። በሌላ መልክ ደግሞ ይሄ የኢንክሉሲቭነስ እና ዳይቨርሲቲ ኢሹ እንደ አንድ ሌላ ፒላር ስለተያዘ ይሄን እንዴት ነው አዛምደን መሄድ መቻል ያለብን? በአንድ ሳይድ ማካተትና ብዝሃነትን ማረጋገጥ እያልን በሌላ በኩል ደግሞ የኮምፒተንሲ ኢሹ ኮምፕሮማይዝ ሊሆን አይችልም እንደ ይሄን እንዴት ማስታረቅ እንችላለን የሚል በጥያቄ መልክ የተነሳበት ሁኔታ አለ። ሌላው ኢፒኤስኤስ በፕሮክላሜሽን እንግዲህ ራሱን ወደ መቻል መሄድበት ኢሹ አሁን በተለይ ባለንበት መድረክ ላይ ደጋግሞ ስለሚነሳ ይሄን አሁን ካለው ሪፎርም ጋር እንዴት ኢንቲግሬት አድርገን ማየት እንችላለን የሚል በጥያቄ መልክ የተነሳበት ሁኔታ አለ። ሌሎች በጥያቄ መልክ የተነሱት እሺ ጨርሳለሁ። የተሰጠው ታይም ላይን የምናስበው ስራ መስራት አንጻር ይሄ ሲሪየስሊ በታየት ቢኖርበት የሚል ሀሳብ
የተነሳበት ሁኔታ አለ። ሌላው እንግዲህ ዩኒቨርሲቲና ጤና ሚኒስቴር አሁን ያሉበት እንዴት ነው ኢንቲግሬት አድርገው የሚሄዱት በተለይ ወርክፎርስን ፕሮዲዩስ ከማድረግ አንጻር ያለው ኢንቲግሬሽን ምን ይመስላል የሚሉ ጉዳዮች በጥያቄ ተነስተዋል። እንግዲህ ለተነሱት ጥያቄዎች ላይም ክቡራን ሚኒስትር ዴታዎች ኢንድ ቱ ኢንድ የተነሱት ነገሮች ላይ ሪአክት በማድረግ መድረካችን በዛ ልክ ነው ኮንክሉድ የሆነው። አመሰግናለሁ። እጅግ እናመሰግናለን። በተሰጣቸው ሰዓት ነው ያቀረቡት። እባካችሁ አጨብጭቡልኝ። እሺ አመሰግናለሁ። እኔ ከግሩፕ 1 ነው ራፖርተር ሆኜ የነበረው ግሩፕ 1 ላይ የሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን ሮድማፑን ኢምፕሊመንት ከማድረግ አንጻር የነበሩ ነገሮችን በተለይም ደግሞ ቻሌንጆች ምንድን ነበሩ፣ ምን ለሰዎች ነበሩን፣ እንዲሁም ወደፊት ምን መደረግ አለበት የሚለው ላይ ፎከስ አድርገን ዲስከሽኖች ነበሩ ማለት ነው። ግሩፑን ላኪሊ የኛ ግሩፕ ውስጥ ቼር እና ኮቸር ሆነው የነበሩት ሰዎች ቼር የነበሩት የተከበሩ አቶ እስራኤል ከረንትሊ ሄልዝ ኤክስቴንሽን ፕሮግራሙን ፕራይመሪ ሄልዝ ኬር ሊድ የሚያደርጉ ሲሆኑ ፕሮፌሰር አሳየ ደግሞ እንግዲህ በፊት ሄልዝ ኤክስቴንሽን ፕሮግራሙ ሲጀመር ጀምሮ ፕሮግራሙን ሰፖርት በማድረግ በጣም የሚታወቁ ፕሮፌሽናል ናቸው። እርሳቸው ስለነበሩ ኮቸር ያደረጉት አይ ቲንክ በጣም ጥሩ ፍሌቨር የሰጠ ነበር ለዲስከሽናችን። በዚህ ዲስከሽን ውስጥ በርካታ ፓርቲሲፓንትስ ነበሩ። የገቨርንመንት ሰዎች፣ የፓርትነር ሰዎች፣ ከአካዳሚያ የመጡ ሰዎችም ፓርቲሲፔት አድርገዋል። በጥያቄና መልስ በዲስከሽን መልኩ ነው ሴሽኑን ያጠናቀቅ ነው ማለት ነው። መጀመሪያ የተጀመረው ባክግራውንድ ፕሬዘንቴሽን በአቶ ካሳሁን በመደረግ ነበር። ባክግራውንድ ዲስከሽን ከባክግራውንድ ፕሬዘንቴሽን በኋላ ለዲስከሽን የሚሆኑ የተወሰኑ ጥያቄዎች መድረክ ላይ ፎርዋርድ ተደርገው በእነኛ ላይ ቤዝ ያደረጉ ጥያቄዎች፣ ሀሳቦች ከፓርቲሲፓንትስ ፎርዋርድ ተደርገዋል ማለት ነው። ፋይናሊም ሳመሪ ተሰጥቶ ነው የተጠናቀቀው። ጀምሮ ከዛ ደግሞ ምን ቻሌንጆች ከረንትሊ ፌስ አድርጓል፣ ኢምፕሊመንት በሚደረግበት ፕሮሰስ ውስጥ ምን አይነት ለሰኖች ተምረናል የሚለውን ከበር ያደረገ ፕሬዘንቴሽን ነበር። እዛ ፕሬዘንቴሽን ውስጥ የሄልዝ ኤክስቴንሽን ፕሮግራም እንዲሁም ደግሞ ከዛ በኋላ የተደረጉ አሰስመንቶች ዋና ዋና ፋይንዲንጎቻቸውን እንዲሁም ሮድማፑ ምን ይመስላል የሚለውን ለማየት ተሞክሯል። ከዛ ኢምፕሊሜንቴሽን ስታተስ፣ ቻሌንጅስ ኤንድ ኦፖርቹኒቲስ እና ፋይናሊ ዌይ ፎርዋርድ ነው ዲስከስ የተደረገው። ወደ ዝርዝሩ አልገባም። ነገር ግን አንድ ኢምፖርታንት መረጃ ብዬ ከፕሬዘንቴሽኑ ላይ የወሰድኩት ሄልዝ ኤክስቴንሽን ፕሮግራሙ ኮንትሪቢዩት ሲያደርግ ለሄልዝ ጌንስ ብዙ ኮንትሪቢዩት ሲያደርግ የቆየ ቢሆንም ከተወሰነ ጊዜ በኋላ ግን ኪ የሚባሉ ሲስተሚክ ቻሌንጅስ ፌስ እንዳደረጉት እነሱም ዲተሪዮሬት እያደረገ ያለ ኢንፍራስትራክቸር፣ ላክ ኦፍ ሪፍሌክሲቪቲ ወይም ኮንቲኒየስሊ የህብረተሰቡ ኒድ እና ዲማንድ ሲቀየር አብሮ ራሱን መቀየር አለመቻሉ፣ የሄልዝ ኤክስቴንሽን ወርከርስ ሞቲቬሽን እና ካፓሲቲ አካባቢ ተያይዞ የሚነሱ ነገሮች እንዲሁም ሌሎች የህብረተሰቡ ኒድ ኢቮልቭ እያደረገ ሲሄድ አብረው ኢቮልቭ ማድረግ የነበረባቸው ነገሮች በዛ ልክ ኢቮልቭ ባለማድረጋቸው የተፈጠሩ በኒድ እና በካፓሲቲ መካከል በኒድ እና በሄልዝ ፖስት ስታተስ ሰርቪስስ ኢንፍራስትራክቸር ሳፕላይስ በተመለከተ ባለው ሪያሊቲ መካከል ያለው ጋፕ ዋይድ መሆኑ የሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን ሮድማፕ እንዲቀረጽ ኢኒሼት ማድረጉንና በዛም መሰረት ኢኩዊቲ እና አክሰስ ቱ ኢሴንሻል ሰርቪስስ ኳሊቲ ኦፍ ኬርን አድሬስ ማድረግ ሰስቴኔብል ፋይናንሲንግ እንዲኖረው ማድረግ እንዲሁም ሬዚሊየንስን ቢውልድ ማድረግ እና ፋይናሊ ለእነኚህ ሁሉ ደግሞ ኢናብሊንግ ኢንቫይሮንመንት ክሬት ከማድረግ አንጻር መልታይ ሴክተራል ኢንጌጅመንት ኮኦርዲኔሽን እና ፓርትነርሽፕ ኢምፖርታንት እንደሆኑ አክኖሎጂ ያደረገ የሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን ሮድማፕ ላውንች መደረጉን ነው በዋናነት ፕሬዘንቴሽኑ ኢምፋሳይዝ ያደረገው። ኢምፕሊሜንቴሽን ከተጀመረ በኋላ ከ2020 ጀምሮ የተወሰኑ ቻሌንጆች እና ለሰኖች ኢምፋሳይዝ ተደርገዋል ፕሬዘንቴሽኑ ላይ። ከዚህም ውስጥ ከታዩት ዋና ዋና ነገሮች ውስጥ አንደኛው የገቨርንመንት ኮሚትመንት ነው። የገቨርንመንት ኮሚትመንት መኖሩን የሚያሳዩ ነገር ግን ያ ኮሚትመንት ደግሞ ከቦታ ቦታ እንዲሁም አክሮስ ዲፈረንት ሌቭልስ ኦፍ ሄልዝ ሴክተር ቫሪ እንደሚያደርግ ተነስቷል። እንደ ምሳሌም
3.3 ቢሊዮን የሚሆን የኢትዮጵያ ብር ለሄልዝ ኤክስቴንሽን ፕሮግራም ኦፕቲማይዜሽን ሮድማፕ ማስፈጸሚያ ገቨርንመንት ከሪጅን ጀምሮ ያሉት የገቨርንመንት አካላት ሞቢላይዝ ማድረግ መቻላቸው ሚኒስትሪ ኦፍ ሄልዝም ወደ 580 ሚሊዮን የሚሆን ብር ኢኩዊፕመንት ሞቢላይዝ ማድረጉን ለማየት ተችሏል። ኤርሊ ሳይንስ ኦፍ ኮንትሪቢዩሽንም እንዳለ ውጤታማነትን የሚጠቁሙ የተለያዩ ነገሮች እንዳሉ ተነስቷል በፕሬዘንቴሽን። ወደ ዲስከሽኑና ፋይናል ሳመሪው ስመጣ ዲስከሽኑ ላይ የተነሱ ዋና ዋና ኢሹዎች የመጀመሪያው ብዙ ቻሌንጆች አሉ። እነኛ ቻሌንጆች ሄልዝ ኤክስቴንሽን ፕሮግራም ውስጥ ያሉ ቻሌንጆች have led to emerging and re-emerging of የተለያዩ በፊት የነበሩ ያለፍናቸው የምንላቸው ችግሮች ጭምር ኢንክሉዲንግ ዚሮ ዶዝ ማሌሪያ፣ ሌሎችም አውትብሬኮች ከሄልዝ ኤክስቴንሽን ፕሮግራሙ ጋር መቀዛቀዝ ጋር አብሮ የመጡ መሆናቸውና እነሱን ታክል ለማድረግ ሄልዝ ኤክስቴንሽን ፕሮግራሙን ማጠናከር አስፈላጊ መሆኑን ኢንፋሳይዝ አድርጓል የኛ ግሩፕ። ሄልዝ ፖስቶቻችን ሰብስታንዳርድ መሆናቸው፣ የኮንስትራክሽን ኦፍ ኮምፕሬሄንሲቭ ሄልዝ ፖስት ስሎ መሆኑ ስፒዱ፣ አንዳንድ ሚስ አንደርስታንዲንግስ መኖራቸው፣ ኮምፕሬሄንሲቭ ሄልዝ ፖስትን ከኢኩዊቲ አንጻር አለማየት፣ ፋንሲ ናቸው ብሎ ኮንሲደር ማድረግ፣ እንዲህ አይነት ነገሮች እንዳሉ ግሩፓችን ዲስከስ አድርጓል። እንደ ኔክስት ስቴፕ ብለን ያስቀመጥናቸው ነገሮች የመጀመሪያው is the key issue ሁሉም ፕሮግረሳችን በሚጠበቀው ልክ እንዳይሆን ያደረገው ዋናው ማነቆ ፋይናንስ መሆኑንና ፋይናንስ ለገቨርንመንት ብቻ የሚተው ነገር አለመሆኑን፣ ስለዚህ we have to do advocacy to mobilize የገቨርንመንት አክተሮችን at different levels and at the same time donors, private sector, community ሁሉም አካል ኮንትሪቢዩት የሚያደርግበትን ኢኖቬቲቭ ስትራቴጂ ማምጣት እንደሚያስፈልግ፣ ኮንቲኒየስ አዳፕቴሽን እና ለርኒንግ እንደሚያስፈልግ፣ ለዛም ፖዝ ኤንድ ሪፍሌክት ኢሚዲየት ኔክስት ስቴፕ መሆን እንዳለበት፣ ፋይናሊ ኮንቲኒየስ የሆነ የሄልዝ ኤክስቴንሽን ፕሮግራም ፋንክሽናሊቲ ትራኪንግ መኖር እንዳለበት ኢንስቴድ ኦፍ ስፖራዲክ አሰስመንት ተነጋግረናል። ይሄ ነው እንግዲህ ሰፊ ስለነበር ዲስከሽኑ ሁሉንም ነገር ማቅረብ አይቻልም። አመሰግናለሁ። እጅግ እናመሰግናለን። የቀሩ ሀሳቦች በስትራቴጂክ አፌርስ ባለሙያዎቻችን በደንብ ተደራጅተው ይያዛሉ። እሺ 5 ደቂቃ አለው። አመሰግናለሁ። ሁለት ነገር ስለማቀርብ ምናልባት ሰዓት አስተያየት ቢደረግበት የመጀመሪያው ማቀርበው የነበረው ፓናል ዲስከሽን የናሽናል ዳታ ዌርሃውስ ጋር የተገናኘ ነው። ናሽናል ዳታ ዌርሃውስ አስፈላጊነቱ ዲስከስ ተደርጓል። የተበጣጠሱ ሲስተሞች አሉን። ስለዚህ በአንድ ማዕከል በአንድ የመረጃ ቋት ስርዓት ውስጥ የመረጃ ስርዓት እንዲገኝ መረጃዎች እንዲገኙ የሚያስችል ፕላትፎርም ነው። ብዙ ጠቀሜታዎቹ የጎሉ ናቸው እና ጊዜውን የዋጀ ሀሳብ እንደሆነ በወቅቱ ተነስቷል። ብዙ ጥያቄዎች ተነስቷል ከዚህ ጋር እንዲሁም ዌይ ፎርዋርዶች የተነሱ ሲሆን በዋናነት ምንድነው የዳታ ዌርሃውስ አስፈላጊነቱ ለሰርቪስ ኳሊቲው እንዲሁም የፕሮግራም ማኔጅመንቶቹን እንደሚያሻሽል እንዲሁም የሂውማን ሪሶርሱን አቅም ማሳደግ አስፈላጊ እንደሆነ ይሄንን ሊሸከም የሚችል ሂውማን ሪሶርስ አስፈላጊና ካፓሲቲ ቢልድ ሊደረግለት እንደሚገባ እንዲሁም የሄልዝ ኢንፎርማቲክስ ባለሙያዎች የሳላሪና ፕሮፌሽናል ኬሪየር ጋር የተገናኘ ጥያቄዎችም ተነስቷል። እነሱም የሚስተናገዱበት መንገድ ቢፈለግ የሚልና ስትሮንግ ሊደርሺፕ ለዳታ ዌርሃውስ እውነት ሪያላይዜሽን አስፈላጊ እንደሆነ የተነሳ ሲሆን የባለድርሻ አካላት ተሳትፎ በዚህ በኩል በሚኒስትሪ ብቻ መካሄድ የለበትም። ስትሮንግ የሆነ የስቴክሆልደር ኢንቮልቭመንት ወይም ኢንጌጅመንት አስፈላጊ እንደሆነ እንዲሁም ፌዝ ቤዝድ አፕሮች ብትከተሉ የሚል ዌይ ኦፍ ፎርዋርድ የተመድ አስተያየት ተደርጓል። ከሴክተር ውጪ ሌሎች ፓርትነሮች ቢሳተፉ እና የቴክኖሎጂው ላይ ወይም ኢንፍራስትራክቸሩ ላይ መሰራት ቢችል ወደ እውነታ ማቅረብ እንችላለን እና ካሁኑኑ የሴኩሪቲ እና የፕራይቬሲ ኢሹዎች ሊታሰብባቸው እንደሚገባ ተነስቷል። ዳታ ዌርሃውስን በሚመለከት ሌላው የተነሳው የነበረው ፓናል ዲስከሽን
የኒውትሪሽን መልቲሴክቶራል ኒውትሪሽን ኢንፎርሜሽን ሲስተም ለሰቆጣ ዲክላሬሽን ዲኤችአይስቱን ተጠቅሞ የሰራቸውን ስራዎች ሰክሰስ እንዲሁም ቻሌንጆች እንዲሁም the way forward የተቀመጠ ሲሆን ብዙ ጥያቄዎች ተነስተዋል ከዚህ ጋር እንዲሁም way forwardዎች ተነስተዋል ከተነሱት ውስጥ አንዱ አሁን እየተፈለገ ያለው ኪ ሜሴጁ ምንድነው ዩኒስን በወረዳ ሌቭል ላይ ብቻ ኢምፕሊመንት ማድረጉ ብዙ እንድንሄድ በመንፈልገው ልክ እንድንሄድ ስላላስቻለን ከኢሲኤችአይኤስ ጋር አት ኮሚኒቲ ሌቭል ላይ ኢምፕሊመንት ቢደረግ የሚል ሐሳብ ነው ይሄም ምንድነው አንዳንዶቹ ያነሱ ጥያቄ ኢሲኤችአይኤስ ጤና ኤክስቴንሽን ላይ ነው የሚሰራው ስለዚህ ጤና ኤክስቴንሽኑ ላይ ሎድድ አትሆንም የሚል ጥያቄ ነው አንዱ ከተነሳው ውስጥ ስለዚህ እዚህ ቦታ ላይ ዳይሬክሽን እና መፍትሄ አቅጣጫ የሚፈልግ እንደሆነ ነው የተቀመጠው ሌላው በእነዚህ በሚከተሉት በፖይንቶች ላይ ስራ ቢሰራ ነው አንደኛው ሲስተሙን ከአት ኮሚኒቲ ቀበሌ ሌቨል ላይ ከኢሲኤችአይኤስ ጋር ኢንቲግሬት በማድረግ ይሰራ የሚል ነው ሌላው ሪሶርስ ላይክ ኢንፍራስትራክቸር ኤንድ ካፓሲቲ ቢልዲንግ እንዲሁም ያስፈልጋል ነው ኢንፍራስትራክቸር ማለት እያንዳንዱ ሴክተር ነው 11 ፈራሚ ሴክተሮች አሉ እነዛ 11 ፈራሚ ሴክተሮች ኮምፒውተር ያስፈልጋቸዋል እያንዳንዳቸው ሴክተር ስለዚህ እሱ በእያንዳንዳቸው መረጃ ማስገባት ስላለባቸው ኮምፒውተር ያስፈልጋቸዋል የሚል ነው በተጨማሪም ካፓሲቲ ቢልዲንግ ምክንያቱም በየጊዜው ሰው ትሬን ያደረግነው ሰው እየለቀቀ ይወጣ ስለሆነ ካፓሲቲ ቢልዲንግ ያስፈልጋቸዋል የሚል ጥያቄ አለ ዌይ ፎርዋርድ ተቀምጧል እንዲሁም የተቀመጡ ስታንዳርድ ኦፕሬቲንግ ፕሮሲጀሮች ተግባራዊ ይደረጉና ወደ ታች ቢወርዱ የሚሉ ሮቦስት ዳታ ቫልዩ ሲስተም ቢፈጠር እና ቴክኖሎጂውን ኦፕቲማይዝ ማድረግ ይቻል ምክንያቱም አብዛኛው ቦታ ላይ ኦንላይን ብቻ ነው የሚሰጠው አሁን ዩኒስ ወይም ኦንላይን ነው ስለዚህ ይሄንን ኦፕቲማይዝ ማድረግ የሚቻል ቢሆን የሚልና መልቲ ሴክቶራል አካውንታቢሊቲ ቢኖር የሚሉ እንዲሁም ኢንተርኔት ኮኔክቲቪቲ ላይ ኦንላይን ስለሆነ ሁሉም ለዚህ የሚሆን ኢንፍራስትራክቸር እንዲሁም የሪሶርስ ሞቢላይዜሽን ስራ ቢሰራ የሚል ነው አመሰግናለሁ ታቸውንም ቆጥበውልን ነው ማለት ነው የሰጡን ወደ ሌላው የቡድን አቅራቢ እንሄዳለን 5 ደቂቃ አለውት ጉድ አፍተርኑን እንዴት ዋላችሁ እኔ ስሜ ናስር አሊ ይባላል የኢትዮጵያ ካንትሪ ዳይሬክተር እና ብዙ ፋሚሊያር ፌስ ስለሆንኩኝ በዚህ አጋጣሚ ራሴ ላስተዋውቅ ብዬ ነው እኛ ዲስከስ ያደረግነው የኛ ግሩፕ 1 ዜሮ ዶዝ ላይ ዜሮ ዶዝ ኢዝ ሪል ፐብሊክ ሄልዝ ኢሹ ነው ብለን ዲስከስ አድርገናል የኛ ፓነሊስቶች የነበሩ ኮምቢኔሽን ኦፍ ኢንተርናሽናል ኦርጋናይዜሽን ፓርትነርስ እና ሪጂናል ሄልዝ ቢሮዎች ነበሩና ብዙ ግሎባል ፐርስፔክቲቭም ናሽናል ፐርስፔክቲቭንም እንደዚሁም ሪጂናል ያሉ ኤክስፒሪየንሶችን ለማግኘት ይችላል ዶክተር ዳንኤል ፍሮም ዩኒሴፍ ታንክስ ፎር ጆይኒንግ us and sharing your global experience with a part of team ይሄን ካልኩኝ አበበም እንደዚሁ ደግሞ ከሚኒስትሪ ኦፍ ሄልዝም የነበሩ ልጆች ኤክስፒሪየንሳቸውን ሼር አድርገውናል ትልቁ ነገር ያውላ ነው መጀመሪያ መልካሙ ፕሬዘንት ያደረገው there are 25 million zero dose children globally ሀቅ ስለዚህ ይሄን ነገር እንዴት አድሬስ እናርግ የሚባል ዲስከሽን ነው ትልቁ የነበረው ኢትዮጵያ ከዚህ ውስጥ 4 ሚሊዮኑን ኮንትሪቢዩት ታደርጋለች next to Nigeria and DRC Ethiopia the third high burden country ናት በዜሮ ዶዝ ከዛም ኢንዲያ እና ፓኪስታንም ኮንትሪቢዩት ያደርጋሉ ነው why zero dose is a global agenda የሚልም ዲስከሽን ነበር definitely ቁጥሩ ራሱ zero dose is a global agenda እነዚህ ሁሉ ህፃናት ቫክሲኔትድ ካልሆኑ ኢምፓክቱን ዲስከስ አድርገዋል ኢኮኖሚክ ሶሺዮ ኢኮኖሚክ እና ፖለቲካል ሶሻል ካልቸራል ኢምፓክቱን ዲስከስ ተደርጓል ትልቁ ነገር እዚህ ላይ ማንሳት የሚፈልገው immunization is a key indicator for resilient health system ብለን አስቀምጠናል resilient health system ካለ ዜሮ ዶዝ አይደለም አንደር ኢሚዩናይዝድ የለም ቢያንስ ቁጥሮቹ ይቀንሳሉ ሌላው ግሎባል ፐርስፔክቲቭ ላይ የተነሳው ቢፎር ኮቪድ የነበረው ቫክሲን ትሬንድ
ኮቪድ ከመጣ በኋላ በጣም ዲክላይን አድርጓልና የኮቪድ ኢምፓክትም ታይቷል። ናሽናሊስ ኢስ ፐብሊክ ሄልዝ ኢምፖርታንስ ኢስ ፐብሊክ ሄልዝ ኢሹ ብለን ዲስከስ አድርገናል። ለምን ኢትዮጵያ 4 ሚሊዮን ኮንትሪቢዩት ታደርጋለች ብለናል። ዲኤችአይኤስ2 ብሏል አለማየሁ ሲያቀርብ 100% አካባቢ ያሳያል ኢሚናይዜሽን ፉል ኢሚናይዜሽን፣ ግን በአንዳንድ አሰስመንቶች በጣም ከዛ ያነሰ ነው ቁጥሩ። እንዲያውም 77% እና 71% ለፔንታ 1 እና ለፔንታ 3 ሪስፔክቲቭሊ ብሎ ነው ያስቀመጠውና ኳሊቲ ኢሹ አንዱ ኢሹ ነው። ግሎባሊ ምንድነው ሪከመንድ የተደረገው ብሎ ዶክተር ዳንኤል ከዩኒሴፍ የነገረን 3 ስትራቴጂዎችን አስቀምጧል። ግሎባሊ ሃው ቱ አድሬስ ዘ ዜሮ ዶዝ ነው። ቢግ ካቻፕ ፕላን ወይ አክሴሌሬሽን ፕሮግራሙ በጣም ኪ ነው። ላስት ይር በአንድ አመት ብቻ 22% ኦፍ ዘ ዜሮ ዶዝ ራሱ በዚህ በአክሴሌሬሽን ፕላን ቀንሷል። ሁለተኛው ሪስቶር ቫክሲኔሽን ሰርቪስስ ቦትልኔኮችን አይደንቲፋይ ማድረግ፣ ሩት ኮዞችን አናላይዝ ማድረግ። ይሄ ዜሮ ዶዝ ባይ 25 ሚሊዮን ችልድረን ቢኬም ዜሮ ዶዝ ተብሎ አናሊሲስ መሰራትና ያን አድሬስ ማድረግ አለብን። እንደዚህ መጨረሻ ላይ ደግሞ ሶስተኛ ስትራቴጂ ሆኖ የተቀመጠው ሰስቴን ዘ አክሽን ስትሬንግዝኒንግ ሩቲን ኢሙናይዜሽን ኤንድ ኢንቴግሬቲንግ ዊዝ ኤግዚስቲንግ ፕራይመሪ ሄልዝ ኬር ሲስተም ተብሎ ተቀምጧል እና ቢግ ካቻፕ ግን ግሎባሊ 22% ቀንሷል። ናሽናል ስትራቴጂዎች መልካሙና አለማየሁ አቅርበውልናል። ኢትዮጵያ አዳፕት ታደርጋለች ግሎባል ኢኒሺዬቲቮችን። ግሎባል ስትራቴጂ ቢግ ካቻፕ የናሽናል ቢግ ካቻፕ ነበር። ኤክሰለንሲስ ዶክተር መቅደስ ዶክተር ደረጀ ኦውን ያደረጉት ኮሚቴ የሆኑበት ናሽናል ስትራቴጂ ተቀምጧል። በዛ ናሽናል ስትራቴጂ ኢትዮጵያ ከ300,000 በላይ የሆኑ ዜሮ ዶዞችን በሩቲን ሲስተም ብቻ ቀንሳለች። ከሊደርሺፑ ምን ይጠበቃል፣ ከኛ አመራሮች ምን ይጠበቃል የሚለውን ዲስከስ አድርገናል። ትልቅ የሊደርሺፕ ኮሚትመንት ያስፈልጋል። ዜሮ ዶዝ ላይ አድቮኬሲ መሰራት አለበት። ሪጂናል ገቨርንመንቶችን ስፔሻሊ ሶሻል አፌርስ እንደዚሁም ደግሞ ሃውስ ኦፍ ፓርላመንት ሪፕሬዘንታቲቮችን ኢንጌጅ ማድረግ አለብን። አድቮኬሲ መሰራት አለበት። ሪሶርስ ሞቢላይዜሽን፣ ዶሜስቲክ ፋይናንሲንግ፣ ፓርትነርሺፕ እና ኮኦርዲኔሽን በተለይ ኢንተርናሽናል ፓርትነርስ ዶነርስ ብር ያላቸው ሰዎች እንዲያግዙን ሞቢላይዝ ማድረግ። ኮሚኒቲ ኢንጌጅመንት ሞቢላይዜሽን በጣም ኢምፖርታንት ነው። እኛ ብለዋል እንዲያውም ሲያወሩ ፓርትነርስ ኢንጌጅመንት ፓርትነርስ ፓርቲሲፔሽን ሳይሆን የምንፈልገው ፓርትነርስ ኢንጌጅመንት ነው ተብሏል እና እንደዚሁም የወርክ ፎርስ እና የሊደርሺፑን ሊደርሺፕ ካፓሲቲ ስትሬንግዝኒንግ በጣም ኪ ነው። አንድ ደቂቃ አማራ ኤክስፒሪየንስ ብዙ አማራ አበበ ብዙ ኤክስፒሪየንስ ነግሮናል። ግን አንድ የነገረን ውስጥ ማረሳው 60% ኦፍ ሄልዝ ፋሲሊቲስ ሃቭ ሪፍሪጅሬተር፣ የቀሩት 36%ዎቹን በሞባይል አፕሮች ነው አድሬስ የምናደርገው ብሏል። አማራ አሁን ከኮንፍሊክቱም ጋር ተያይዞ ብዙ ኢኖቬቲቭ ነገሮችን ነግሮናል። ታይም ዳዝንት አላው ሚ ኦፖርቹኒቲስ ኤንድ ቻሌንጅስ ላይ ተነጋግረናል። ብዙ ኦፖርቹኒቲዎች እንዳሉ የሊደርሺፕ ኮሚትመንት፣ የግሎባል ኮሚኒቲ ኮሚትመንት፣ የክሊር ፖሊሲስ ጋይድላይን፣ እነዚህ ኦፖርቹኒቲ ታይቷል። ቻሌንጆች ብዙ ናቸው፣ ግን ዳታ ላይ ተደጋጋሚ የሪሶርስም እንደዚሁም ደግሞ 38% ኦፍ ሄልዝ ፋሲሊቲስ ብቻ ነው በስራ ሰዓት ኢሚዩናይዜሽን የሚሰጡት። ሌሎቹ ወይ ጠዋት ይሰጣሉ ከሰዓት ይዘጋሉ። ሌሎቹ ወይ በሳምንት ነው የሚሰጡት ወይ በወር ነው የሚሰጡት እና አንዱ ኪ ኢምፕረስ ትንሽ አቴንሽን የሚሳበኝ ነገር ስለሆነ ነው። ፋይናሊ ዌይ ፎርዋርድ ክሊር ባክሎግ ዩዚንግ ቢግ ካቻፕ ስትራቴጂ። ባክሎጉን አሁን ኢትዮጵያ ያላትን 4 ሚሊዮን ክሊር ማድረግ አለብን። ስትሬንግዝኒንግ አውትሪች ስታቲክ ሩቲን ኢሙናይዜሽን እንደ ሞባይል ቫክሲኔሽን አፕሮች ኮምባይን ማድረግ አለብን። ኢንቴንሲፋይ አድቮኬሲ በጣም አድቮኬት ማድረግ አለብን። ሊደርሺፑን ፐርሱዌድ ማድረግ አለብን። ሪሶርስ ሞቢላይዝ ማድረግ አለብን። ኢኖቬሽን ኤንድ ዲጂታላይዜሽን መልካሙ ሲነግረን 4 ሚሊዮኑ ራሱ ኤስቲሜት ነው። ክሊር የሆነ ቴክኖሎጂ ተጠቅመን እያንዳንዱ ሃውስሆልድ ላይ ስንት አንደር ኢሙናይዝድ ወይ ደግሞ ዜሮ ዶዝ ችልድረን አሉ የሚለው ነገር አልወሰንም ብሏል። በጣም አድርጌ ያመሰግናለሁ። ይቅርታ እሺ፣ እናመሰግናለን። አቶ እንዳልክ 5 ደቂቃ አሉት። እሺ፣ አመሰግናለሁ። እንደምን ዋላችሁ? እኔም የማቀርበው የኤምኤፍአር ወይም ማስተር ፋሲሊቲ ሬጂስትሬሽን ዳታ ኩሬሽን ዳታ ዩቲላይዜሽን ኤንድ ቻሌንጅስ ፌስድ ሶ ፋር የሚል ነው የነበረው ውይይቱ። በኤምኤፍአር ዙሪያ የተሰሩ ስራዎች በሚል እንግዲህ እስካሁን ድረስ ወደ
እንግዲህ እስከ ትናንትና ድረስ ሲስተሙ እንደሚነግረን ወደ 42278 ወይም ደግሞ 100% የሚሆኑት የጤና ተቋማት በሲግኔቸር ዶሜን እንደተመዘገቡ ከነዚህ ውስጥ ደግሞ አፕሮቫል የተደረጉ 98.1% አፕሮቭ እንደተደረገ ከነዚህ ውስጥ ደግሞ የሰርቪስ ዶሜናቸውን ደግሞ ከአስከፈ ያለው የሚሰጡት ሰርቪስ ኢንክሉዲንግ የሰው ኃይልና የሕክምና መሳሪያዎችን ጨምሮ 86.8% እየተመዘገበ መሆኑን ኤምኤፍአር ከዲኤችአይስ ቱ ኢንተርኦፐሬቢሊቲ በጥሩ ሁኔታ ላይ ደረጃ ላይ እንዳለ እንደተናበበ ቀርቧል። በአሁኑ ሰዓት እንግዲህ ከተወሰነው ፓርት የሞባይል አፕ ተሰርቶ በተለይ ዳታን ዩዝ ለማድረግ እየተሰራ መሆኑን ሌሎች እንግዲህ ብለድ ባንክ ኢምፖርተርስ ኤፒኤስኤስ ሀብስ ሌሎችም ኮምፕሬሄንሲቭ በሆነ መልኩ በተለይ በጤና ተቋማት ቀጥታ ግንኙነት ያላቸው ተቋማት በዚህ ለመዝገብ እየተሰራ መሆኑ ሌላኛው የሄልት ፋሲሊቲ ላይሰንሲንግ ከወረቀት አልፎ ወደ ኢላይሰንሲንግ እና ከኤምኤፍአር ጋር ኢንተግሬት ለማድረግ በጣም መጨረሻው ጫፍ ላይ መድረሳችን የኤምኤፍአር ሮድማፕ ተዘጋጅቶ ኦልሞስት በመጠናቀቅ ሂደት ላይ መሆኑን የገቨርናንስ ዶክመንት በፌዴራል ደረጃ መጽደቁንና በአድሚስ በሚመለከታቸው አካላትና ክልል ደግሞ ከስተማይዝ እንዲያደርጉ ትልቅ ስራ እየተሰራ መሆኑን የአቅም ግንባታ ስራዎች እንግዲህ በተለይ እስከ ክልል ድረስ ባለው እና የተወሰኑ ዞኖችን ባካተተ መልኩ መሰራቱን እና በባለፈው ዓመት የዳታ ቫሊዴሽን ትክክለኛውን ጂፒኤስ ስላለው መሰራቱን በሪፖርቱ ቀርቧል። በቻሌንጅ ውስጥ እንትን ያሉት የቀረቡት አንደኛ የክልሎች የሚፋረን የሰው ኃይል በጀት ከመያዝ መሰረተ ልማት ወይም ኢንፍራስትራክቸር ከማሟላት አንጻር የተፈለገውን ያክል አለመሆኑ እንደቀርቧል። የመሰረተ ልማት እጥረት እንደ ቻሌንጅ ቀርቧል። ምክንያቱም አብዛኞቹ በተለይ በታችኛው መዋቅር ያሉት ሰዎች ኮምፒውተር የላቸውም፣ ኢንተርኔት የሌላቸው፣ ፓወር የሌላቸውም የወረዳ እና በተለይ ተቋማት የሬጉላቶሪ ስራውን ኩሬት የሚያደርጉት ባለሙያዎች የሌላቸው ሆኖ ተነግረዋል ወይም ቀርበዋል። ሌላኛው ሰርቪስ ዶሜን ቢሰበሰብም በሚፈለገው መልኩ ግን ዳሽቦርዱ ስላልተጠናቀቀ በሚፈለገው መልኩ መጠቀም እንዳልተቻለ አሁንም ኤክሴል እየሆነ እንደተጠቀመ እንደሆኑ ቀርቧል። እንግዲህ በዚህ ዓመትም ለዚህ የበጀት እጥረት ከፍተኛ ሆነ ለኤምኤፍአር ከ60% በላይ የሚሆነው በጀት እንደሌለው ተቀርቧል። ሌላኛው እንግዲህ ፕሮግራሙን ሰስቴኔብል በሆነ መልኩ በመንግስት አቅም ብቻ የተደገፈ መሆኑ አሁን እስካሁን እየሄደ ያለው በራሱ መንግስት አቅም ባለመሄዱ ምክንያት ሌሎች ሀገሮች ከሄዱበት አንጻር ሌሎች ተጨማሪ አቅሞች እንደሚያስፈልግ ተነስቷል። እንግዲህ የተነሱ አስተያየቶች በተሳታፊዎቹ አንደኛ ኤምኤፍአር አሁን የደረሰበት ሁኔታ በጣም አበራታች ነው። ሰው እንደ ጤና ሚኒስቴር የሚያስመሰግን ደረጃ ቀርቧል የሚል ምስጋናም ቀርቧል። አጠቃላይ ተቋማት ስትራክቸር ሲቀየር እንዴት ነው የሚታደሰው? ምክንያቱም መታደስ ይኖራል፣ መቀየር ይኖራል። እሱን እንዴት ነው የምታደርጉት የሚል ጥያቄ ተነስቷል። የግል ተቋማት ሲዘጉ ሲከፈቱ በተለይ ከመንግስትም በተለየ መልኩ ፍሌክሲብል ስለሆኑ እሱ እንዴት ነው ማኔጅ የምታደርጉት የሚል ተነስቷል። ሌላኛው መሰረተ ልማት ብላችኋል። ኮምፒውተር ግን ለሲኤችአይኤስ ለተለያዩ የመረጃ ስርዓቶች ወደ ታችኛው መዋቅር የሚወርዱ ኮምፒውተሮች ስላሉ እሱ ለምንድን ነው በጋራ ማትጠቀሙ የሚል ተነስቷል። ለነዚህ ምላሽ ተነስቷል። ሬጉላቶሪ በባህሪው ብዙዎቹ አሁን ካሉት 16 የክልል ተቋማት ውስጥ በታችኛውም ብዙዎቹ ከጤና ቢሮ እየወጡ ስለሆነና በዚህ እየደረሰ አይደለም የሚለው በአጠቃላይ ለዚህ አካል እየደረሰ አይደለም የሚል ነው። እንደ ማጠቃላይ የተነሳው ምንድነው? አንደኛ የሶፍትዌር ማልማቱ ስራ ኢንክሉዲንግ ሰርቪስ ዶሜንን ለመጠቀም የማልማቱ እየተከታተሉ አብዴት የማድረጉ ስራ ተጠናክሮ መቀጠል አለበት የሚል ጠንከር ያለ አስተሳሰብ መረጃ ወይም ደግሞ ሀሳብ ተሰጥቷል። ሌላኛው የመረጃ መሰብሰቡ ወቅታዊ ማድረጉ በጣም አስፈላጊ ነው። ምክንያቱም አንድ ከተሰበሰበ የተቋማት ላይ ሰርቪስ ዶሜኑ ፍራጃይል እንደመሆኑ መጠን ይሄንን ተቋሙ ወይም ሚኒስትሩ እስከ ታችኛው መዋቅር ድረስ ስራ ተዘርግቶ የሚጠናከርበት ስራ መደረግ መቻል አለበት። ይሄንም ደግሞ ፕራይቬት ተቋማቱ በዚህ ውስጥ ኢንጌጅ መደረግ ካለባቸው መታሰብ አለበት። ካልሆነ ግን በጣም መረጃውን ለመጠቀም ሊያስቸግር ይችላል የሚል ቀርቧል። ሌላኛው ዳታ ዩዝ ላይ የመረጃ አጠቃቀም ላይ በቃ የኤምኤፍአር ላይ ከፕላኒንግ የተቋማቱን ስም ከማወቅ በዘለለ ምን የት ቦታ የሰርቪስ አለ፣ የትኛው ባለሙያ ታገኘዋለሁ፣ መቼ የሚለው በቀን ከጧትና ከሰዓት እንኳን ይሄ በደንብ እንደ ሌሎች ሀገሮች በትክክል ላይቭ የሆነ ዴታ የሚገኝበት ስርዓት መዘርጋት አለበት ተብሏል። ሌሎች እንግዲህ ከኤምኤፍአር ጋር መናበብ ያለባቸው ሌሎች ሲስተሞችም ከኤምኤፍአር ጋር ተናበው የሚሄዱበትን ስርዓት መዘርጋት መቻል አለባቸው ብሏል። በመጨረሻ ለዚህ ስራ እስካሁን ድረስ መንግስት የተደረገ እንደ ጠቀሜታው አንጻር የሚመለከታቸው አካላት አስፈላጊውን ድጋፍ የአቅም የቴክኒካል ድጋፍ ማድረግ አለባቸው የሚል ተነስቷል። አመሰግናለሁ።
ሞራል ያንሳቸዋል ሁሉንም በዚህ ልክ ተዘጋጅተው የቡድን ውይይት ሪፍሌክት ማድረጋቸው በጣም ጥሩ። ዶክተር ህይወት 5 ደቂቃ አለዎት። በቡድን የተነሱትን ሀሳቦች ጠቅላላ አድርገው ያቅርቡልን። እሺ በጣም አመሰግናለሁ። የኛ ግሩፕ 3 ይባላል። የተወያየበት ርዕስ ስትራቴጂክ አፕሮች ቱ ካርብ ዘ ከረንት ማሌሪያ ሰርጅ በሚል ርዕስ ነው። እዚህ ውይይት ላይ በርካታ ሰዎች አቴንድ አድርገው ነበር። ግሩፑን ዲስከሽኑን የመሩን ዶክተር መሳይ ኃይሉ ከኢፒኤችአይ ዋና ዳይሬክተር ነው። ማጠቃለያ ላይ ደግሞ ክብርት ዶክተር ለቀስ ዳባ እንዲሁም ደግሞ ክቡር ዶክተር ደረጀም በተጨማሪ ይሄንን ስብሰባ አጠቃለውልናል፣ መርተዋል። ይሄንን ስብሰባ እንግዲህ ዲስከሽን በፕሬዘንቴሽን ነበር ያቀረብነው እንደ መነሻ ሀሳብ እኔ ወይም ዶክተር ህይወት ነበር ያቀረብኩት። እዚህ ላይ ደግሞ አቴንድ ያደረጉ በርካታ የክልል ቢሮ ኃላፊዎች፣ ኤጀንሲ ሄዶች እንዲሁም ደግሞ ከተከበረው ፓርላማ የመጡ የህዝብ ተወካዮች አቴንድ አድርገዋል። እንግዲህ በአጠቃላይ ወቅቱ የወባ መተላለፊያ ወቅት ቢሆንም ግሎባሊ ያሉ ሁኔታዎችን እንዲሁም ደግሞ ወደ ሀገራችን ተጨባጭ ሁኔታ ስንመጣ የነበሩ ሲቹዌሽኖችን ለማንሳት ተሞክሮ ነበር። በዓለም አቀፍ ደረጃ የወባ ታማሚዎች ቁጥር እየጨመረ መምጣቱን የሞት ምጣኔውን በዛው ልክ መሆኑን ቀርቧል። የዓለም ጤና ድርጅት ያቀረበውን መረጃ እንደ መነሻ በማድረግ ወደ 5 ሚሊዮን ተጨማሪ ኬዞች ባለፉት 4 ዓመታት ብቻ መምጣታቸው ታይቷል። እንግዲህ ለእነዚህም እንደ መነሻ ምክንያት ሆኖ የተቀመጡ ጉዳዮች አሉ። ክላይሜት፣ የተለያዩ ደግሞ ባዮሎጂካል እንዲሁም ደግሞ ኬሚካል ሬዚስታንስ፣ የሰዎች በተለያየ መፈናቀል፣ ሴኩሪቲ የመሳሰሉ ተቀምጠዋል። እንግዲህ ወደኛ ሀገርም ስንመጣ በፈረንጆቹ 2010 እስከ 2023 ያለውን ነባራዊ ሁኔታ የተነተነ ዝርዝር ነገር ቀርቧል። የወባ ሁኔታ እየቀነሰ መጥቶ ባለፈው 3-4 ዓመታት ግን ደግሞ መልሶ ወደ ላይ የጨመረበትን ነገር ታይቷል። በዚህ ሁሉ መካከል የፖሊሲ ለውጦችን የተለያዩ ሜጀር የሆኑ ማይልስቶኖችን አልፈናል። ከነዚህ መካከል አንደኛው በፈረንጆቹ 2017 ወባ መቀነስን የተለያዩ ኢንተርቬንሽኖችን ውጤታማነትን ተከትሎ ወባ እንግዲህ ሰብናሽናል ኢሊሚኔሽንን ላውንች አድርጎ 2030 ላይ እንደ ሀገር ማሳካት የሚለውን ነው። ከዚህ በተጨማሪ ካጋጠሙ ኔጌቲቭ የሆኑ ተግዳሮቶች መካከል አንዱ ኮቪድ ነው። ኮቪድ ብቻ ሳይሆን ኮንፍሊክት፣ እነዚህ በባለፉት 3 ዓመታት ያጋጠሙ ናቸው። ይህን በማየት እንግዲህ እንደ ሀገር የምንጠቀምበትን ናሽናል ስትራቴጂ መከለስ ያስፈልግ ነበር። ለዚህ ክለሳ ደግሞ የሚያግዝ በርካታ የሆኑ ኤክስፐርት ግሩፕ የተካፈሉበት የናሽናል ማሌሪያ ሪቪው ተደርጎ ነበር። የዚህ ሪቪውንና በርካታ ጥናቶችም ጎን ለጎን ሲደረጉ የነበረውን በግምት ውስጥ ያስገባ ሀገር አቀፍ ስትራቴጂ እና ፖሊሲ ለውጦችን ተደርጓል ማለት ነው። ይሄ እንግዲህ አሁን በትግበራ ላይ ያለው የሀገር አቀፍ ስትራቴጂው አንደኛ የምንጠቀምበትን የፔስቲሳይዶችን የቤድኔት ላይ እንዲሁም ደግሞ በቤት ውስጥ የሚረጩ ኬሚካሎችን ጭምር ለውጥ ያመጣ ነው። አዳዲስ ቴክኖሎጂዎችን ኒው ጀነሬሽን የሚባሉ ኬሚካሎች ኮስት በጣም ኤክስፔንሲቭ የሆኑ ግን ውጤታማ የሆኑትን እንደ ሀገር እየተጠቀምን ነው። ከዚህ በተጨማሪ ለመመርመሪያ የምንጠቀምበት ፈጣን መመርመሪያ መሳሪያ አርዲቲም ላይ ለውጥ መጥቷል። ይህም ባለፉት 2 ዓመታት ቶታሊ ግዢው የተቀየረበት ሁኔታ አለ። ይህና ሌሎችንም በርካታ ለውጦችን ፖሊሲው ግምት ውስጥ አስገብቶ ሀገር አቀፍ ስትራቴጂውን ቀበሌ ሌቭል በማውረድ ስትራቲፊኬሽን ሰርቶ ኢንተርቬንሽኖችን በዛ ልክ ማፕ እየተደረገ ሪሶርስንም እንዲሁም ደግሞ አስፈላጊ ግብአትና ድጋፍን በዛ ልክ እየተሰራ መሆኑን ቀርቦ ነበር። አጠቃላይ እንግዲህ በተሳታፊዎች የተነሱ በርካታ ጉዳዮች ነበሩ። ከነዚህ መካከል አንደኛው የማሌሪያን መጨመር ተከትሎ እንግዲህ በከፍተኛ አመራሩ ከጁን ጀምሮ ወይም ሰኔ በኛ አቆጣጠር እንግዲህ ኦልሞስት 4 ወር ሆኖታል። ከፍተኛ የሆነ አመራሩ የሚመራው የወባ ፈጣን ምላሽ ወይም ደግሞ ኢንሲደንስ ማኔጅመንት በፌደራል ደረጃ እና በየሌቭሉ ተዋቅሮ ኮሚኒቲ ድረስ እየተሰራ ነው። ይሄ ሲደረግ እንግዲህ ከፍተኛ ጫና ያለባቸው 222 የሚሆኑ ወረዳዎችን ትኩረት ሰጥቶ ሌሎቹንም ግን ሳይዘነጋ እየተሰራ ያለ ስራ አለ። እነዚህ እንግዲህ ዴይሊ እና ዊክሊ ሪፖርቱን እየተገመገመ ኮንቲኒየስ የሆኑ ስራዎች ተሰርተዋል። ብዙ ግብአቶችን በዚህ አካሄድ ወይም ደግሞ ክላስተር በሆነ አፕሮች ለማየት ተችሏል። አጠቃላይ ወደ 9 ክላስተር እነዚህ ወረዳዎች ዲዛይን ተደርገው ስራዎች እየተሰሩ መሆኑ ቀርቧል። ሌላ የኮሚኒኬሽን ስራ ሊጠናከር እንደሚገባ ሰምሃው ፍራግመንትድ የሆነ ነገር አለ። ይሄ ላይ መስተካከል እንዳለበት እንዲሁም ደግሞ ሚዲያን በተመለከተ ደግሞ አግባብነት ባለው በከፍተኛ አመራር ደረጃ መሰጠት እንዳለበት ይሄንን መረጃን ደግሞ በትክክል በመተንተንና አላስፈላጊ የሆኑ የሚዲያ ኮንፊዥኖችን ሊወገዱ እንደሚገባ ስትረስ ተሰጥቶ በተሳታፊዎች ተነስቶ ነበር።
ሌላው በኮሚኒቲ ደረጃ በርካታ ስራዎችን ስንሰራ ነበር። ይሄ እንግዲህ አዲስም ባይሆን በሰምሃው ግን በብዙ አካባቢዎች ላይ መቀዛቀዙ ቀደም ሲልም የተነሱ ነገሮችን ጨምሮ በእኛም ግሩፕ ዲስከሽን ተነስቶ ነበር። ስለዚህ ኢኖቬቲቭ የሆኑ ስትሮንግ እና ኮንቲኒቲ ያላቸው የኮሚኒቲ የወባ መከላከል መቆጣጠር ስራዎች ሊተገበሩና ይበልጥ ተጠናክረው ሊቀጥሉ እንደሚገባ ነው። ሌላው በፒኤችሲ ያለው ሰርቪስ ላይ ተግዳሮቶችም እንዳሉ በአንዳንድ አካባቢዎች ክልሎች ላይ ተነስቶ ነበር። ለምሳሌ ግብዓት አቅርቦት ላይ የመቆራረጥ እንዲሁም ደግሞ ወጥነት የሌለው አሰራር፣ ሌላው በፕሮቫይደር ሳይድ ፋሲሊቲ ላይ ያሉ የናሽናል ፕሮቶኮልን ሙሉ ለሙሉ ያለመተግበር፣ እዚህ ላይ አንዳንድ ጋፖች የመድኃኒት አጠቃቀም ላይ ሲነሳ ነበር። በአጠቃላይ ሎጂስቲክስ ማኔጅመንት ላይ መሻሻል መኖሩን፣ ላቦራቶሪ ላይ ደግሞ ኢፒኤ ሊጠናከር እንደሚገባና የፕሮግራም ማኔጅመንት ግን እንደ ክፍተት የተነሳና በተለያዩ ጥናትና ምርምሮች ያሉ ኢንተርቬንሽኖች ውጤታማነታቸው መረጋገጡ ቀርቧል። ከዚህ በመቀጠል በዋነኝነት እንግዲህ ያው የፋይናንስ ሰፖርትም ይበልጥ ሊደገፍ ይገባል የሚል ነበር። ምናልባት ባለፈው 3 ወር ብቻ ከ600 ሚሊዮን ብር በላይ ወደ ክልሎችና አሁንም በኦንጎይንግ እየሄዱ ያሉ ፋይናንስ እንዳለ ተነስቷል። ግን ይበልጥ ሪሶርስ ሞቢላይዜሽን እና ግብአት ላይ ደግሞ ይበልጥ ከቨሬጅን ሴኩር ለማድረግ የተነሱ ክፍተቶች ላይ ትኩረት እንዲሰጥ ነው። እንግዲህ አጠቃላይ በቀጣይ የሚኖረን 2-3 ሳምንት ላይ ደግሞ ከፍተኛ አመራሩንም ጭምር ወደ ታች ኮሚኒቲ ወርዶ ያለውን ሁኔታ ገምግሞ ሲቹዌሽኑ ላይ የተመሰረተ ፊድባክ እንደሚሰጥ በአቅጣጫ ተቀምጧል። አመሰግናለሁ። እኛም እናመሰግናለን በተሰጠው ደቂቃ ስለጨረሱ እጅግ በጣም እናመሰግናለን። ቀጣይ ቡድን 5 ደቂቃ አለዎት። እሺ፣ እንዴት ዋላችሁ? ተስፋዬ ይባላለው። የምሰራው ጤና ሚኒስቴር የመድኃኒትና ሕክምና መሳሪያዎች መሪ ስራ አስፈጻሚ ውስጥ ነው። እኔ የማቀርብላችሁ ግሩፕ 4 ላይ የነበረውን ዲስከሽን ነው የማቀርብላችሁ። የግሩፓችን የተወያየንበት ታይትሉ የናሽናል ድረግ ፖሊሲ ሪቪዥንን በተመለከተ ነው። እንግዲህ አሁን ያለው የናሽናል ድረግ ፖሊሲ በ1993 እንደ ግሪጎሪያን ካላንደር ዴቨሎፕድ ሆኗል። ያው እንግዲህ ወደ ከ30 ዓመት በላይ ሆኖታል ማለት ነው። ያው ስራ ላይ ነው ያለው ሰው አሁን ናውዴስ ሪቪዥን እየሰራ ነው። እዛ ላይ ነው የተወያየ ነው። እንግዲህ ከዚህ ውይይት ላይ ከተለያየ ኦርጋናይዜሽኖች ተሳታፊዎች ነበሩ። ከጤና ሚኒስቴር፣ ከተጠሪ ተቋማት፣ ከጤና ቢሮዎች፣ ከአካዳሚያ እንዲሁም ደግሞ ከፓርትነርስ በርከት ያሉ ተሳታፊዎች ኢንጌጅ አድርጓል እዚህ ዲስከሽን ላይ። ዲስከሽኑንም የመሩልን ክብርት ሚኒስትራችን ወይዘሮ ፍሬሕይወት አበበ እና የመድኃኒትና ሕክምና መሳሪያዎች መሪ ስራ አስፈጻሚ አቶ ረጋሳ መርተውታል። እንደ ግብአት ደግሞ ለመወያያ የሚሆን ፕሬዘንቴሽን ዶክተር ብሩክ ከአዲስ አበባ ዩኒቨርሲቲ አቅርበውልናል ማለት ነው። በዚህ መሰረት እንግዲህ የፕሬዘንቴሽኑን ዋና ዋና ኮንቴንት ለማንሳት ያህል እንደ መነሻ መጀመሪያ ላይ የሆነው የሪቪዥኑ ራሽናሌ ምን ነበረ ነው። የድረግ ፖሊሲ ራሽናሌው ምን ነበር የሚለውን ዋና ዋና ፖይንቶች ተነስተው ነበር። እዚህ ላይ እንግዲህ እንደ መነሻነት ላብነት ያህል ናውዴስ እንደምታውቁት የሳይንስ እና ቴክኖሎጂ አድቫንስመንት አለ በአንድም በተለያየ ምክንያት ማለት ነው። ሁለተኛው ያው WHO ሪኮመንድ ያደርጋል ሁሉም ሀገሮች የራሳቸው ሜዲሲን እና ሜዲካል ዲቫይስ ፖሊሲ እንዲኖር ነው። ሌላው እንግዲህ እንደ አብነት የሬጉላቶሪ ማቹሪቲ ሌቭል 3 አንደኛው ይሄ የናሽናል ሜዲሲን ሜዲካል ዲቫይስ ፖሊሲ ሪቫይዝድ መሆን አለበት፣ አፕ ቱ ዴት መሆን አለበት ነው። ሌላው እንግዲህ የበፊት የነበረው የናሽናል ድረግ ፖሊሲ ሚስ የሚያደርጋቸው ነገሮች ነበሩ። ለምሳሌ ያህል የሜዲካል ዲቫይስ በተመለከተ ብዙ አድሬስ የማያደርገው ነገር አለ። ከዛ ውጭ ደግሞ ሎካል ማኒፋክቸሪንግ ያው አሁን የመንግስት ትኩረት አቅጣጫ ነው። ዲቴል አርቲኩሌት አልተደረገም እዛ ውስጥ እና ሌሎች ምክንያቶችን ተጠቅሰዋል እንደ ራሽናሌ። በዚህ መሰረት ፕሮሰሱ ምን ይመስላል፣ የሪቪዥን ፕሮሰሱ ምን ይመስላል የሚለውን ዲቴል ቀርቧል። ይሄን እንግዲህ ሊድ የሚያደርገው ሚኒስትሪ ነው። ሚኒስትሪ የመድኃኒትና ሕክምና መሳሪያዎች ስራ አስፈጻሚ ሊድ ያደርገዋል። በዚህ አጋጣሚ አሁን ክብርት ሚኒስትራችን ወይዘሮ ፍሬሕይወትም ፎሎ እያደረጉ ነው በአግባቡ ማለት ነው።
ይሄንን ፕሮሰስ ለማስኬድ አድቫይዘሪ ቦርድ እና ቴክኒካል ወርኪንግ ግሩፕ ተቋቁሟል። በዛ መሰረት የመጀመሪያ የተሰራው የሲስተማቲክ ሪቪው ነበር የተሰራው። ሲስተማቲክ ሪቪው ምን ይመስላል የሚለውን ተሰርቷል። ከዛ ሲቹዌሽናል አሰስመንት ተሰርቷል። ይሄ እንግዲህ በጣም ሰፊ ነው። ለአብነት ያህል ኦልሞስት ሁሉንም ክልሎች ኤክሰፕት ትግራይ አድሬስ ያደረገ ነው። ይሄ ሲቹዌሽናል አሰስመንት ከፌዴራል ተቋማት ጀምሮ እስከ ወረዳ ድረስ በየደረጃው ኮንሰርንድ ተቋማትን አንድ ደቂቃ አሰስ ተደርጓል። ኦኬ ፈጠን ልበልና ዋና ዋና የተነሱ ነገሮች ምንድናቸው የሚለውን ብዙ ነው ሰፊ ነው የተወያየንባቸው። ከተሳታፊዎች የተነሱ ዋና ዋና ነገሮች አድሬስ ላድርግ ቶሎ ቶሎ ብዬ። የመጀመሪያው የቬተርነሪ ሜዲሲን እና ሂውማን ሜዲሲን ሬጉሌሽን አብሮ መሄድ አለበት ነው እንደ ሀሳብ የተነሳው። ሁለተኛው ሎካል ፋርማሲውቲካል ማኒፋክቸሪንግ ፕሮቴክሽን በተመለከተ ፖሊሲው ላይ አድሬስ መደረግ አለበት። የአፍሪካ ፍሪ ትሬድ ማርኬትም አድሬስ መደረግ አለበት። ላቦራቶሪ ሳፕላይስ እና ሪኤጀንትስ ሳፕላይ ቼኑ በደንብ አርቲኩሌት መደረግ አለበት ፖሊሲው ላይ የሚል ነገር አለ። ከዛ ውጪ የሜዲካል ዲቫይስ ስታንዳርድስ ፑልድ ፕሮኪውርመንትም ፕሮሞት መደረግ እንዲችል አርቲኩሌት መደረግ አለበት የሚል ነው። ከዛ ውጪ ኢኖቬሽን እና ቴክኖሎጂም ትራንስፈር ፕሮሞት ለማድረግ እዚሁ ፖሊሲ ውስጥ መካተት አለበት የሚሉ በጣም ብዙ ናቸው የተነሱት። ያው ከታይም አኳያ ነው። ያው ብዙዎቹ ቀጣይ የሚወጡ የስትራቴጂና ሮድማፕ ዴቨሎፕ ይደረጋል በቀጣይ እዛ ውስጥ አድሬስ የሚደረጉ ነገሮች ናቸው። አንዳንድ ነገሮች ያው ብዙ ነገር ነው የተነሳው። ከታይም አኳያ እዚህ ጋር ላቁም። ቴንክ ዩ። እናመሰግናለን። ደከማችሁ መሰለኝ። እስቲ ሞራል ስጡልኝ እባካችሁ ለሁሉም። በተሰጣቸው ሰዓት እየተጠቀሙ ነው። 5 ደቂቃ አለውት የቀጣይ የቡድን ሪፍሌክሽን። አመሰግናለሁ። ስሜ ዳንኤል ይባላል ከሜዲካል ሰርቪስ ግሩፕ 5ን ወክዬ ነው የመጣሁት። እንግዲህ የተወያየንበት ርዕስ ሪሃቢሊቴሽን ሰርቪስ ኢንቴግሬሽን ኢንቱ ፕራይመሪ ሄልዝ ኬር በሚል ነው። ዲስከሽኑን ሊድ ያደረጉልን ዶክተር ኤሊባቡር ቦኖ እንደ ቼር በመሆን እንዲሁም ዶክተር አስመሞ ፍሮም ደብሊውኤችኦ ካንትሪ ኦፊስ እንደ ኮቼር በመሆን ሊድ አድርገውልናል። ፓርቲሲፓንት ሚክሱን በምንመለከትበት ጊዜ ከጤና ሚኒስቴር ከተለያዩ ዲፓርትመንት የተውጣጡ ኃላፊዎች እንዲሁም ባለሙያዎች ከሪጅናል ሄልዝ ቢሮ ከተለያዩ ተቋማት የመጡ ባለሙያዎች ጤና ኤክስቴንሽኖችን ጨምሮ እንዲሁም ከአጋር አካላት በተጨማሪም ደግሞ ከፕራይቬት ፋሲሊቲ ፌዴሬሽን ኢንጌጅ አድርገዋል ማለት ነው። ሶ እንደ ሜጀር ዲስከሽን ፖይንት የተነሱትን ሰመራይዝ አድርጌ ለማቅረብ ሞክራለሁ። እንደ መነሻ ፕሬዘንቴሽን ቀርቧል። ሶ በፕሬዘንቴሽኑ መሰረት ሶፋር ሪሃቢሊቴሽንን በሚመለከት ምንድን ነው እንደ ኢትዮጵያ የተሰራ ያለው ሪሃቢሊቴሽንን እንደ ሀገር ኢንተግሬት እናደርጋለን ፕራይመሪ ኬር ላይ ብለን ስናስብ ያሉን አስቻይ ሁኔታዎች ምን ነበሩ የሚለውን እንደ ቦትልኔክ ያሉ ነገሮች ምንድናቸው፣ እንደ ፖሲብል ወይ ፎርዋርድ ያሉ ምንድናቸው የሚለውን እንደ መነሻ ከቀረበ በኋላ ዲስከስ ማድረግ ተችሏል ማለት ነው። ሶ ዲስከሽን ፖይንት ላይ የተነሱት እንግዲህ አንዳንድ ጥያቄዎች ሀሳቦች እንደ ወይ ፎርዋርድም የተነሱ አሉና የመጀመሪያው እንግዲህ ከሊደርሺፕ እና ስትራክቸርም በሚመለከት የተነሳ ጥያቄ አለ። እንግዲህ እንደምናውቀው እንደ ሚኒስትሪ ሪሃቢሊቴሽንን እንደ ዋና አጀንዳ አድርጎ ከሪስትራክቸሪንጉ ጀምሮ በቲም ደረጃ ተዋቅሮ የተሰራ መሆኑ ይታወቃል እና ሚኒስትሪ ላይ ያለው ሃይ ሌቭል ኮሚትመንት እስከ ታች ድረስ መኖር አለበት የሚል አንድ ኢሹ ሬስ ተደርጓል ማለት ነው። ከሰብ ናሽናል ጀምሮ እስከ ታችኛው መዋቅር ድረስ ማለት ነው። ሌላው የመልቲ ሴክቶራል አፕሮቹ ምን ይመስላል በሚል ውይይቶች ተደርገዋል። ስፔሻሊ ከሴቶችና ማህበራዊ ጋር በተያያዘ የተነሳለ እንግዲህ በ2018 ጤና ሚኒስቴር ከሴቶችና ማህበራዊ ሚኒስቴር ጋር ተፈራርሞ የሪሃቢሊቴሽን ሰርቪስን ወደ ጤናው ኢንተግሬት ማድረግ ተችሏል። ሶ በቋሚነት ግን እነዚህን የሪሃቢሊቴሽን ሴንተሮች በሪጅኖች ያሉትን
ወደ ጤና ቢሮ ወደ ጤናው ሴክተር ማካተት አልተቻለም እና ይሄን እንደ ትኩረት አቅጣጫ መታየት አለበት የሚል ፖይንት ተነስቷል ማለት ነው። ሌላው ሰርቪስን በሚመለከት የኢንቴግሬሽን ሬሌቫንሱ ምንድነው የሚል ማሳያዎች ቀርበው ተወያይተናል ማለት ነው። ለዚህም WHO ሪሃቢሊቴሽን 2030 ላይ ያስቀመጠው ሪሃቢሊቴሽን should be considered as an integral part of universal health coverage የሚለውን እንደ መነሻ በማድረግ ፕራይመሪ ሄልዝ ዴፊኒሽናችንም ላይ ሪሃቢሊቴሽንን የሚጠቅስ በመሆኑ ዩኒቨርሳል ሄልዝ ከቨሬጅን ያለ ሪሃቢሊቴሽን አቺቭ ማድረግ ይከብዳል የሚል አይተናል ማለት ነው። ሌላው የዲስኤቢሊቲ በርደን የደብሊውኤችኦ ኒድ ኢስቲሜተር 2019 ላይ የሚያሳያቸውን እሱም በማየት እንደገና ደግሞ የሃይ ፕሪቫለንስ ኦፍ ኤንሲዲ ኢንጁሪስ እንደውም ደግሞ የኤጂንግ ፖፑሌሽን እየጨመረ መምጣቱ እንደ አንድ ራሽናሊ የሚሆን ነው ብለን አንስተናል። ሌላው የኢኩዊቲ ኢሹ ስለሆነ አብዛኞቹ ኮሚኒቲዎች ያሉት ሩላር ኮሚኒቲ ላይ ነው። ኦልሞስት ከ80 እስከ 85% የሚሆነው እነሱን አድረስ ማድረግ እስካልቻልን ድረስ ይሄን የዩኒቨርሳል ሄልዝ ከቨሬጅን አቺቭ ማድረግ አንችልም። ኢትስ አባውት ፌርነስ የሚል ኢሹ ተነስቷል ማለት ነው። ሌላው እንደ ቦትልኔክ ይሆናል ተብሎ ሬዝ የተደረገው የኤችአር ወርክፎርስ በሚመለከት የሪሃቢሊቴሽን ወርክፎርሳችን እንደ ሀገር ያለን አናሳ ነው። በሆስፒታል ሌቭል መሰጠት ያለባቸው የቴራፒ ሰርቪሶች እነዚህ ስፒች ቴራፒ፣ ኦኩፔሽናል ቴራፒ ምንላቸው ቁጥር ሰርቪሱ ላይ ተጽዕኖ እያመጣ ነው በሚል ተወያይተናል። ሪሃቢሊቴሽን ወርክፎርሱን እንዴት እንጨምር በሚል ሪሃቢሊቴሽንን አት ፕራይመሪ ኬር ላይ የሚሰጡ ባለሙያዎችን እንዴት እናፍራ የሚል ዲስከሽኖች ነበሩ። በሾርት ተርም ትሬኒንጎች በመስጠት እንደዚህ ሚድል ሌቭል ሪሃቢሊቴሽን ቴክኒሽያን እንዲሁም አሲስቲቭ ቴክኖሎጂ ቴክኒሽያኖችን በማፍራት ወደዛ መሄድ እንዳለብን የተነሱ ሀሳቦች አሉ ማለት ነው። ሌላው ሰፕላይ እና ኢንፑትን በሚመለከት ከማኑፋክቸሪንግ ጀምሮ እስከ ዲስትሪቢዩሽን እንዲሁም በጀት አሎኬሽን ድረስ የተነሱ ኢሹዎች አሉ። ሎካሊ ያሉትን ማቴሪያሎች በመጠቀም ከቴክኖሎጂካል አድቫንስመንት ጋር አላይን በማድረግ ማጠናከር እንደሚገባም ተቀምጧል ማለት ነው። ሌላው ዋነኝነት ያየነው ነገር ከዳታ ጋር በሚመለከት እንግዲህ እንደ ጤና ሚኒስቴር ሪሃቢሊቴሽንን ቱ ዘ ናሽናል የሄልዝ ኢንፎርሜሽን ሲስተም ኢንቴግሬት ማድረግ ይችላል። ግን ከሪሰርች አንጻር ኤቪደንስ ቤዝድ የሆኑ ዲሲሽኖችን ለመስጠት ሪሃቢሊቴሽን ዲስኤቢሊቲን የሚመለከት ዳታዎች እንደ ሀገር ያንሰናልና ከተለያዩ ተቋማት ጋር ብሎም ከዩኒቨርሲቲዎች ጋር ያሉትን እምቅ አቅም በመጠቀም የኤቪደንስ ጀነሬሽን ላይ መስራት እንደሚገባን ተቀምጧል ማለት ነው። ሌላው ከአሲስቲቭ ቴክኖሎጂ ጋር በሚመለከት ፕሮዳክሽንን ከመጨመር አንጻር እንደ ሀገር የጀመርነውን ማበረታታት ያስፈልጋል የሚል የኤቲ ዲዩቲ ፍሪ የሚገባበትን መንገድ ማመቻቸት የጀመርናቸውን ስራዎች ማጠናከር እንደሚገባ ኢሰንሻል የፒኤስኤስ ሊስት ውስጥ መግባት እንዳለበት እንዲሁም ሪሃቢሊቴሽን ደግሞ አሲስተንሻል ሄልዝ ሰርቪስ ፓኬጅ ውስጥ መግባት እንዳለበት የሚል እንትኖችን አይተናል። በመጨረሻም እንግዲህ እንደ ሆም ቴክ ሜሴጅ ሁሉም ሰው ሪሃቢሊቴሽንን የኔ ነው ብሎ በባለቤትነት ሊመለከተው ይገባል። ማንኛውም ሰው አት ኤኒ ፖይንት ኦፍ ታይም ዲስኤብልድ የመሆን ፕሮባቢሊቲ ያለውና ሪሃቢሊቴሽን ላይ ኢንቨስት ማድረግ ለወደፊት ለራሱ ፌቨራብል ኢንቫይሮንመንትን እያመቻቸ ነው በሚል ደምድመናል። አመሰግናለሁ። እኛም እናመሰግናለን። በተሰጣችሁ ሰዓት ነው። ዶክተር ኃይሉ 5 ደቂቃ አለው። በ5 ደቂቃ ያቀርቡት። እሺ ቴንክ ዩ። እኔ የሰከንድ ሃፍ ሴሽን ኦፍ ግሩፕ 5 ነው የማቀርበው። ቶፒካችን የነበረው የናሽናል ሄልዝ ኳሊቲ ኤንድ ሴፍቲ ሁለተኛው ሚድ ተርም ሪቪው የቀረበበት ነው። ዲስከሽናችንን የተመራው በዶክተር አባስ ሀሰን ከሄልዝ ሲስተም ኳሊቲ ኢኖቬሽን ሊድ ኤክስኪዩቲቭ ኦፊስ፣ ከዩኤስአይዲ ዶክተር ዩኒስ ሙሳማ ነበሩ። ኢንዲፔንደንት ሪቪው ነበረ ይሄ ሚድተርም ሪቪው። ኢንዲፔንደንት ሪቪውን ዶክተር ይበልጣል አቅርበውልናል። ፓርቲሲፓንቶቹ ከ35 በላይ የሚሆኑ ፓርቲሲፓንት ነበሩ። አሁን የቀረበው አይነት ግሩፕ ነው። ሴም ግሩፕ ስለነበረ ሞስቱ አብዛኞቹ ከሪጅን የመጡ ከአካዳሚያ የመጡ ከፕራይቬት የመጡ እንዲሁም ደግሞ ከተከበረው የተከሉ
ፕሬዘንቴሽን ነው የተጀመረው። ሰው የሚድተርም ሪቪው ፋይንዲንግ ፕሬዘንት ተደርጎልናል። የናሽናል ኳሊቲ ሴፍቲ ስትራቴጂው ከ2021 እስከ 25 ያለው ስትራቴጂ ነው። አምስት ሜን ስትራቴጂክ ኦብጀክቲቭ ነው። እያንዳንዱ መጀመሪያው ኢምፕሩቭ ሄልዝ ፕሮቪዥን 5 ኢንዲኬተሮች ይዞ ነው ያለው። ሁለተኛው ፔሸንት ሴንተርድ ፒፕል ሴንተርድ ኬር 7 ኢንዲኬተር። ሶስተኛው ደግሞ ፕሪቨንቲንግ ሬዱሰብል ሃርም 1 ኢንዲኬተር ይዞ እንዲሁም ኢምፕሩቪንግ ኤፊሽንሲ 1 ኢንዲኬተር ይዞ ሌላኛው ኢምፕሩቪንግ ካልቸር ኦፍ ኳሊቲ ስሩ ኮንቲኒየስ ለርኒንግ እንዲሁም 5 ኢንዲኬተር ይዞ ነው። እያንዳንዳቸው ኢንዲኬተሮች እንግዲህ በአንድ ላይ 12 ኢንዲኬተሮች ናቸው። ሚድተርም ሪቪው የሚያሳየው 7ቱ ከ12ቱ ውስጥ ኦልሬዲ በጥሩ ፕሮግረስ ደግሞ ታርጌቱን ሚት አድርገው ወይም ደግሞ ታርጌቱን በተቀመጠለት ሰዓት ሚት ያደርጋሉ ብሎ እንደ አብይ ለመጥቀስ ኢንስቲቱሽናል ሞርታሊቲ ሬት ሲግኒፊካንትሊ ኢምፕሩቭ አድርጎ ታርጌት ሚት አድርጓል። ስቲል በርዝ ሬት፣ ኤክስፒሪየንስ ኦፍ ኬር፣ ቤድ ኦኩፓንሲ ሬት እና ዌይቲንግ ታይም ፎር ኤሌክቲቭ ሰርጀሪ የመሳሰሉት በጥሩ ፕሮግረስ እያደረጉ ያሉ ኢንዲኬተሮች ናቸው። ነገር ግን እንደ ቲቢ ኪውር ሬት ለውጥ ያላመጡ ከተጀመረበት ጊዜ እስከ ሚድተርም ሪቪው ድረስ ሴም የሆነ ሪዛልት ያለው ወይም ሌላው ደግሞ ውመንስ ከ30 እስከ 45 ያሉ ሰርቫይካል ስክሪኒንግ ከታርጌቱ በጣም ሩቅ ያለ እና በዚህ ከሄደ አቺቭ ላናደርገው እንደምንችል በፕሬዘንቴሽኑ ተጠቅሷል። እንግዲህ በፕሬዘንቴሽኑም እንዲሁም ደግሞ በነበረን ዲስከሽን የተነሱ እንደ ቻሌንጅ የተጠቀሱ ነገሮች አሉ። የመጀመሪያው ሁሉንም የሄልዝ ኬር ኳሊቲ ዳይሜንሽን አድሬስ ከማድረግ አንጻር በተለይ ደግሞ በፒፕል ሴንተርድ ኬር አካባቢ ያሉ አክቲቪቲዎች አብዛኞቹ አቺቭ አልተደረጉም። ይሄም እንደ ቻሌንጅ ተጠቅሷል፣ በዲስከሽንም ተደጋግሞ ተነስቷል። ሌላኛው ሬዲዩሲንግ ፕሪቨንተብል ሃርምስ ዋይል ፕሮቫይዲንግ ኬር በደንብ አቴንሽን ሊሰጠው የሚገባና አሁንም አቺቭ ያልተደረገ ኤሪያ እንደሆነ ዲስከስ ተደርጓል። ሌላው ኢንስቲቱሽናላይዝ ማድረግ በተለይ ደግሞ ስለ ስትራክቸር በጣም በተደጋጋሚ ሲጠቀስ ነበረ። ይሄም በተለይ ሪጅኖች ዩኒፎርሚቲ እንደሌላቸው ተነስቷል። ከትራያድስ ኦፍ ኳሊቲ ማኔጅመንት ሲስተም ከሚባሉት ፕላኒንግ፣ ኮንትሮል እና ኢምፕሩቭመንት በተለይ ወደ ኢምፕሩቭመንት ኮንሰንትሬት የማድረግ እና ሰም ኮንትሮል ላክ እንደሚያደርግም ተነስቷል። እና አላይንመንት ኦፍ ኮኦርዲኔሽን በተለይ ፓርትነርስ እና ገቨርንመንት አላይንመንት ኦፍ ኮኦርዲኔሽን ስቲል አሁንም መሰራት እንዳለበት ተጠቅሷል። እንደ ሪኮሜንዴሽን በጣም ብዙ የተነሱ ሀሳቦች አሉ። የመጀመሪያው ኮንቴክስት ስፔሲፊክ ማድረግ የናሽናል ኳሊቲ ኤንድ ሴፍቲ ስትራቴጂው እንዳለ በሪጅኖች አዶፕት ከማድረግ ይልቅ እነሱ በራሳቸው ኮንቴክስት ቢያደርጉት የበለጠ ደግሞ አዌርነስ ክሬት ቢደረግ ኦነርሽፕ ይኖራል። ያ ደግሞ ዩኒፎርሚቲ እንዲኖር የማድረግ እድል አለው የሚሉ ሀሳቦች ተነስተዋል። ሌላኛው የሲስተም ቲንኪንግ አፕሮች ሁሉም ሌቭል ላይ እንዲሄድ ማድረግ ቢቻል በተለይ ሰከንደሪ እና ተርሸሪ ፋሲሊቲ ላይ ጥሩ የሲስተም ቲንኪንግ አፕሮቾች አሉ። ነገር ግን የፕራይመሪ ኬር አካባቢ ሲስተም ቲንኪንግ አፕሮች ላክ እንደሚያደርግ እሱ ፕሮግረስ እንዲያደርግ ቢሰራበት የሚሉ ሀሳቦች ተነስተዋል። ፓርቲሲፔሽን ኦፍ ፕራይቬት ፋሲሊቲስ በዚህ በተለይ ስታርቲንግ ፍሮም ካፓሲቲ ቢልዲንግ ሜጀርመንትንም ጨምሮ ስትሬንግዝን ቢደረግ ካልቸር ኦፍ ለርኒንግ ፍሮም ኢች አዘር ስፔሻሊ አት ሰብናሽናል ሌቭል ክሮስ ፋሲሊቲ ለርኒንግ በደንብ ተጠናከሩ የሚሉ ሀሳቦች ተነስተዋል። ታንክ ዩ። እሺ፣ እናመሰግናለን። አቶ ፍቃዱ 5 ደቂቃ አለዎት። በግሩፕ የተነሱትን ሀሳብ ያንሱት። አመሰግናለሁ። አይ ቲንክ ኢት ኢዝ ዘ ላስት በት ኖት ዘ ሊስት። እኔ ከግሩፕ 3 ግማሽ ሴሽኑን ነው የማቀርበው በኤችአይቪ ፕሮግራም ከእናቶች የኤችአይቪ ኤድስ መከላከል ለመቆጣጠር ስር ከእናት ወደ ልጅ የመተላለፍ
መከላከልን ተያይዞ 2 months ኤአይዲን እንዴት አድርገን አቺቭ እናድርግ በሚለው ሪስ ነው። ኖርማሊ በዚህ ስር በፓናል ዲስከሽን መልክ ነው ያቀረብነው። በፓናል ዲስከሽን ስናደርግ የኢፒኤችአይ ዋና ዳይሬክተር ዶክተር መሳይም፣ የኢፒኤስኤስ ዋና ዳይሬክተር ዶክተር አብዱል ቃድር፣ ክቡር ዶክተር ረጀም ባሉበት እና እንዲሁም የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላትም የነበሩበት ከፓርትነርም የፔፋር ካንትሪ ዳይሬክተር፣ የሲዲሲ ካንትሪ ዳይሬክተር እና የሲሲኤም ግሎባል ፈንድም ተወካዮች እንዲሁም የሚመለከታቸው የሚኒስትሪ ኦፍ ሄልዝ ስራ ክፍሎች እና ክልል ጤና ቢሮ አመራሮችም የተገኙበት ነበርና ጥሩ የሚባል ደረጃ ነበር። ከዚህ ጋር ተያይዞ እንግዲህ ኤችአይቪ ኤድስን ከመከላከል ጋር ተያይዞ በግሎባል ኮሚትመንት በ2030 ኤችአይቪ የማህበረሰብ ጤና ችግር ወደማይሆንበት እናደርስ ከሚለው ጋር ተያይዞ መለኪያው 395ቶች ናቸው። እነዚህ 395ቶች የመጀመሪያው 95 90% ላይ እንዳለና ሌሎቹ እያሳካን እንደሆነ በተለያዩ ምክንያቶች ፍላክቹዌሽኖች ቢኖሩም ኢን ጀነራል የኤችአይቪ አፈጻጸም ከግሎባል ኮሚትመንት ጋር ተያይዞ ጥሩ ትራክ ላይ እንዳለ ነገር ግን የፔዲያትሪክስ ቴስቲንግ እንዲሁም ደግሞ የኢርሊ ቻይልድሁድ የኢርሊ ኢንፋንት ዲያግኖሲስ ጋር ተያይዞ ያለውን ቴስቲንጎች እንዴት ማድረግ አለብን፣ እንዴት ነው አፈጻጸሙ ብለን ስናየው በጣም ዝቅ ያለና እንደውም 52% የሆነ ግሎባል ፈንድም ደግሞ ከዚህ ጋር ተያይዞ ፈንድ በሚያደርግበት ጊዜ በዚህ አመት ወደ 75% ከፍ ማናደርግ ከሆነ በጣም ኮንዲሽናል እንደሆነ እና ይህንን አፈጻጸም ማሻሻል የግድ እንደሚል ከዛም ባሻገር ሞቱን ምጣኔ በምናይበት ጊዜ ለምሳሌ አሁን በጊዜ ቴስቲንግ አግኝቶ ትሪትመንት እና ፕሮፊላክስ የማያገኙ ከሆነ ዘ ፈርስት ይር በርዝዴያቸውን ሰለብሬት ሳያደርጉ የሚያርፉ ህጻናት 30% በላይ እንደሚሆኑ እስከ 2 ዓመት ከቆዩ ደግሞ ከ50% በላይ መሞት እንደሚችሉ መረጃዎች ያሳያሉ። እነዚህን ለመቅረፍ በትጋት መስራት እንዳለብንና ምንም እንኳ ሌሎች አፈጻጸሞች ጥሩ ቢሆኑ በዚህ ላይ አጌንስት ዘ ፕላን ወይ ደግሞ በጣም ወደ ኋላ የቀረን እንደሆነ ለመለየት ተችሏል። ከዚህ ጋር ተያይዞ እንግዲህ እንደ ቻሌንጅ ምንድነው ምክንያቱ ብለን በምናይበት ጊዜ ከክልል ክልል ያለው ቫሪዬሽን በጣም ሲግኒፊካንት ነው። አንዳንድ ክልሎች በተሻለ አፈጻጸም አላቸው፣ አንዳንድ ክልሎች ደግሞ ጭራሽ ወደ ኋላ የቀሩ እንደሆነ ይሄንን እንደ ትልቅ ተግዳሮት አይተነዋል። ሌላውን የሬጀንት ኢንተራፕሽን ትልቅ ችግር ነው ብለን በተለይ ደግሞ ሀብ ላይ ያለ ላስት ማይልስ ላይ ያለመኖር ጉዳዮች ችግር እንደሆኑ የዳታ ኳሊቲም ሌላ ችግር እንደነበረ ሌላው እና ትልቁ የሊደርሺፕ ኮሚትመንት ፕሌስድ መሆን እንዳለበትና ይሄንን በትኩረት ማየት እንደነበረበት የሚሉ ነገሮችን ለማየት ችለናል። እንደ ወይ ፎርዋርድ ወይ ደግሞ የተስማማንባቸው ነገሮች በየደረጃ ያለው አመራር እንደ ስታንዲንግ አጀንዳ ይዞ በደንብ መምራት እንዳለበትና የፒኤምሲቲ ኮንቲኒየም ኦፍ ኬሮች በተለይ ደግሞ የኤንሲ እና የስኪል በርዝ አቴንዳንስ በደንብ ካልተሻሻለ ይሄ ችግር ላይ ቀረፍ እንደሚችል ይሄ ሊሆን የሚችልበት ምክንያት እነኚህ ለምሳሌ አፈጻጸማችን ከሚጠበቅብን 5% ማድረስ ነው። ከእናት ወደ ልጅ የመተላለፍ ምጣኔን ወደ 5% ዝቅ ማድረግ ነው። ግን እኛ ያለነው በ8.4% ላይ ነን። እነኚህ መሀል ያለው ልዩነት ምን ሆኖ ነው አድሬስ ያልሆኑት የሚል በጣም ክሪቲካሊ ሲነሱ ቆይተዋል። ይሄንን በምናይበት ጊዜ አንደኛ ሆም ዴሊቨሪ ሊኖር ይችላል ብለን እናስባለን። ሁለተኛው ደግሞ በፕራይቬት ሊወልዱ ይችላሉ። ሶስተኛው ታችም ኮሚኒቲ ላይ ኢርሊ አድሬስድ ያልሆኑ በተለይ አዶሌሰንት በተለይ በጣም ዘሪሰንት የተጋቡ ውስጥ ፖዚቲቮች ለምሳሌ
ኤንሲ ላይ ኤርቲ ፖዚቲቭ ኤርቲ ላይ የሚሆኑት በአብዛኛው ዘሪሰንት የተጋቡ እንደሆነ ከዚህ በፊት የቮለንተሪ ካውንስሊንጎች ከጋብቻ በፊት የነበሩት በጣም የተቀዛቀዙ መምጣቱና በአዲሱ ጀነሬሽን ውስጥ ያሉ መዘናጋቶችን በደንብ ለማየት ተችሏል። ከዛ በዘለለ ሎጂስቲኩን በደንብ የተወያየንበትና እንደውም ቪዚቢሊቲውን እና አክሰሱን በጣም መጨመር እንዳለብንና የኩዊክ ፊክስ ሴት አድርገን ኪክ ዊን የምናደርግበት ስራዎች መስራት እንዳለብን እየተግባባንበት እንደሆነ በኢፒኤችአይም የላቦራቶሪ አፈጻጸምና እንዲሁም የዳታ ጀነሬሽን እና ማኔጅመንቱን በደንብ አውቶማይዝ ማድረግና ዲጂታላይዝ ማድረግ ቦርድ አድርገን ኤርሊ ዲቴክት እያደረገን እርምጃዎች እየወሰን መሄድ እንዳለብንና ዘላስት ፓርትነርሺፖችን በደንብ ኢንክሪዝ ማድረግ እንዳለብን ከኮሚኒቲ ጀምሮ እስከ ላይ ያለ እንዲሁም ደግሞ ፓርትነሮችን በሚጠበቅ መልኩ ኢንጌጅ እንዲያደርጉ ነገሮችን የተስማማን መሆኑን ደርሰንበታል። አመሰግናለሁ። እኛም እናመሰግናለን። እነዚህ ጠዋት ላይ በቡድን ውይይት ስንወያይ በነበረባቸው የጤና ርዕሰ ጉዳዮች ላይ ቴማቲክ ኤሪያዎች ላይ የቡድን ውይይቶችን በዚህ መልክ ስላቀረቡልን እጅግ እናመሰግናለን። ግን ያንሳቸዋል እኮ የእናንተን ሀሳብ የእናንተን ውይይት ነው እዚህ ያነሱልን። ምናልባት ከቡድን ውይይት አቅራቢዎች በተጨማሪ ሜጀርሊ ወይም ደግሞ መቅረት የለበትም የምንለው ሀሳብ ካለ 2 እድሎችን ብቻ ወይም 3 እድሎችን እንሰጣለን። ከዛ ወደ ሚኒስትሮቹ እንመለሳለን ማለት ነው። በተነሱት የቡድን ውይይቶች ላይ የሚኒስትሮችን ሀሳብ እንመለከታለን። ስለዚህ እዚህ ቡድን ላይ መቅረት የለበትም የምንላቸው ሀሳቦች ካሉ እነሱ ሀሳቦችን 2-3 እድሎች መስጠት እንችላለን። አንዳንድ ደቂቃ ነው። ስለዚህ ሁሉም ሀሳቦች በቡድን ውይይት አቅራቢዎች በኩል ቀርቧል ነው። አመስግኑልኝ። እዚሁ ያላችሁ የሚኒስትሮችን ሀሳብ አስተያየት ደግሞ እንሰማለን ማለት ነው። አመሰግናለሁ። አይ ቲንክ 11ዱም ዲስከሽኖች በጣም በጥሩ መንገድ እንደተደረጉ ሪፖርቱ ማሳያ ነው። እኛም ደግሞ የተወሰኑ ስለተሳተፍን በደንብ አይተናል። ከየትኛውም ጊዜ በላይ አቴንዳንሱን በጣም ጥሩ ነው። በሰል ያሉ ሀሳቦችም ተነስቷል። ትልቁ ነገር እዚህ ያለውን በሚገባ ስንመለስ እቅዶቻችን ውስጥ ማስገባት ወደ አክሽን ፕላን ቀይረን መስራትን ግን ሁላችንም መውሰድ አስፈላጊ ነው የሚሆነው። የቀረቡት ማሻሻያ ሀሳቦች በጣም አስፈላጊ ናቸው። ወደ ስራ ካልቀየርናቸው ግን ችግር ነው ዞሮ ዞሮ በሚቀጥለው ዓመት ስንገናኝ የምናወራው። ስለዚህ እሱን በደንብ ማየት አስፈላጊ ነው የሚሆነው። አንዱ ጥሩ የሚሆነው በተለይ ከሴክተር ሪፎርም ጋር ተያይዞ በኋላ ካልጨምሩበት እና ሌሎች ምስሮች በተለይ ከዚህ ከአውቶኖመስ ማድረግ ሴክተር የተባለውን በቡድን ሪፍሌክት ተደርጎ ሊሆን ይችላል ብዬ አስባለሁ። ግን በሂደት የሚደረጉ ናቸው። በተለያየ ፌዝ የሚሰራ ስራ ስለሆነ ከወዲሁ ጤና ሴክተር አውቶኖመስ እናደርጋለን ማለት ላይሆን ይችላል። እስከዛ የምንሰራቸው በርከት ያሉ ስራዎች አሉ። በሂደት የሚሆን ነው። የፕራይቬት ሴክተር ኢንጌጅመንት በተለያየ መንገድ ታይቷል። ቀደም ሀብታሙ የሚያነሳው በፕራይቬት ፐብሊክ ፓርትነርሺፕ ብዙ ያየናቸው ጉዳዮች ስለሆኑ በሁሉም ደረጃ የሚተገበር ይሆናል የሚለውን እንደው የጋራ እንድናደርግ ፈልጌ ነው። ከዚህ ከናሽናል ዳታ ዌርሃውስ ጋር ተያይዞ በተለይ ከኒውትሪሽን የዩኒስ መረጃን ከኢሲኤችአይሲ ጋር አንድ ላይ ቢታይ የሚል የተነሳ ኮንሰርን አለ። ትክክለኛ ኮንሰርን ነው። የተጀመሩ ዲስከሽኖችም አሉ። እሱም ማጠናከር ሊወሰድ ዜሮ ዶዝ ላይ 3 ኢምፖርታንት ነገሮች ቅድም የተነሱት አሉ። ናስር ያነሳው በጣም ኢምፖርታንት ናቸው። ግን ትልቁ ፎከስ ማድረግ ያለብን ከካምፔን ባሻገር ሩቲን ኢሚዩናይዜሽን ማጠናከር ላይ ብዙ በርከት ያሉ ካምፔኖች አሉ። እንደዛ ከዚህ በኋላ ብዙ መሄድ አንችልም። በጣም ትልቅ ወጪ ነው የምናወጣው። ሰስቴነብልም ሊያደርገን አይችልም። ስለዚህ ሩቲን ኢሚዩናይዜሽን ማጠናከርና ሰስ ማድረግ የሚለውን በደንብ ቦልድሊ ብንወስድና የኢሚዩናይዜሽን ካፓሲቲያችንን መፈተሽ ማስተካከል
ከጤና ኤክስቴንሽን ፕሮግራሙ ጋር በደንብ ሊንክ ማድረግ ያስፈልጋል። እንዳያችሁት 11ዱም ቶፒኮች ዞሮ ዞሮ የሚተገበሩት ጤና ኤክስቴንሽን በፕራይመሪ ኬር ላይ ነው። ስለዚህ ከቲሙ ጋር በደንብ የሚሄዱ ስለሆኑ ጥቅል መፍትሄው አሁንም የመጀመሪያ ደረጃ ጤና እንክብካቤን ማጠናከር እንደሆነ በደንብ ቢያዝ የሚለው ነው። የማሌሪያ ብዙ ዲስከስ አድርገናል። የዚህ አንዱ ሪሃቢሊቴሽን ኢን ፕራይመሪ ኬር ውስጥ የሚለው በጣም ጥሩ ቶፒክ ነው። አይ ቲንክ 3 ነገሮች ቦልድሊ ቢያዙ ጥሩ ይሆናል ብዬ አስባለሁ። አንዱ ተቋማት አሁን የሪሃብ ተቋማት በየቦታ አለው ክልል ላይ ያሉት እነዚህን ተቋማት 2 ነገር ቢወሰድ ብትን እንዳይልብን፣ አንደኛ ወደ ጤና ሴክተር በአግባቡ መግባት አለባቸው። ጤና ሴክተር ወስዶ ሊያቅድባቸው በጀት ሊይዝባቸው ይገባል። ግን ሌሎች ሴክተሮች አይደግፉም ማለት አይደለም። እሱም ብትጨርሱ ወደ ጤና ሴክተር ያላመጣችሁት። ሁለተኛው ግን በተለይ የኢፖስም ስላለ የኢትዮጵያ አካል ድጋፍ ተቋማችን ስላለ እነዚህ ተቋማት መደጋገፍ መቻል አለባቸው። ስለዚህ ሊንኬጆቹን ማጠናከር በተለይ ኢፖስ እዚህም አመራሮችም ስላሉ ይሄንን አሳይመንት ወስዱና እንደግፋቸው። እነዚህን ተቋማት ትኩረት ብንሰጣቸው አንዳንዱ በጣም አንደር ዩቲላይዝ ስለሆኑ እሱ ቢያዝ በጣም ጥሩ ይሆናል የሚል ነው። ከሎካል ፕሮዳክሽን ጋር ቅድም የተጠቃቀሱ ነገሮች አሉ። እነዚህን ግብአቶችን ሀገር ውስጥ የማምረት ካፓሲቲያችን በጣም ትልቅ ነው። እሱም በደንብ ማየት ብንችል ከኤቲ ስኬል አፕ ጋር ተያይዞ እሱ ቢያዝ የሚል ለመጨመር እፈልጋለሁ። መጨረሻ ላይ ፈቃዱ ቅድም ያነሳው የዚህ የኢአይዲ እሱን እንደ መነሻ ለመውሰድ እንጂ በርካታ ነገሮች በኢንቴግሬሽን የሚሰሩ ናቸው። በቁንጽል የምንሰራቸው ስራዎች አይደሉም። ለምሳሌ የኤክስፖዝድ ኢምፓክት ዲያግኖሲስ እንወያይ። ትልቁ ነገር ኤኤንሲን ካላጠናከረን፣ የስኪልድ በርዝ አቴንዳንትን ካላጠናከረን፣ የእናቶችና ህጻናትን ፕሮግራም ካላጠናከረን አንዱን ፕሮግራም ከውስጥ አውጥተን መሰረታዊ ለውጥ ልናመጣ አንችልም። ተያይዞ የሚሄዱ ናቸው። ስለዚህ ኢንድ ቱ ኢንድ ማየት በጣም አስፈላጊ ነው የሚሆነው። ከዛ ውጪ ግን ኤአይዲን ወደ 75% ከፍ ማድረግ ቀጣይ የግሎባል ፈንድና ሌሎች ፈንዶችን እንድንጠቀም አንዱ አመላካች ተደርጎ ስለተወሰደ ትልቅ ትኩረት ያስፈልጋል። የማተርናል ቱ ቻይልድ ትራንስሚሽን ኦፍ ኤችአይቪ 8.5% በጣም ሂውጅ ቁጥር ነው። ይሄ በጣም ትልቅ ቁጥር ነው። ከ5% በታች መቀነስ በጣም አንገብጋቢ አንድ ኤሪያ እንደሆነ ብንወስድ በጣም ጥሩ ነው የሚሆነው። በአጠቃላይ ውይይቶችም በጣም ጥሩ ናቸው። በእኔ በኩል እነዚህን እንደው የበለጠ ለማጠናከር ያክል ነው። አመሰግናለሁ። ሄሎ ክቡር ዶክተር ደረጀ እጅግ አድርገን እናመሰግናለን። ሌሎቻችሁ ሪፍሌክሽን ካላችሁ እሺ። ከዚህ በማስከተል የሚኖረን መርሃ ግብር ከማስቀጠላችን በፊት እዚህ በውይይት የተነሱትን ሀሳቦች ያቀረቡልን ብቻ አይደሉም። በርካታ ሀሳቦች ተነስተው ጥያቄዎችም ተነስተው ሀሳቦች ተንሸራሽረዋል። እነዚህም በተደራጀ መልኩ በሪትን ዶክመንት ተይዘዋል። ይህንንም ለቀጣይ እቅዶቻችን በጠቃሚ ግብአት የምንጠቀምባቸው ይሆናል ማለት ነው። አመስግናችሁ ወደ መቀመጫቸው ሸኙልኝ። እዚሁ ከሻይ ረፍት ከመውጣታችን በፊት አጠቃላይ መርሃ ግብራችን ብንጨርስና ጊዜ ኖሮን ረፍት ብንወስድ ደግሞ በጊዜ ከጨረስን መልካም ነውና፣ ስለዚህ ቀጣይ መርሃ ግብራችንን በተቀመጠው ፕሮግራም መሰረት የምናስኬድ ይሆናል ማለት ነው። ከዚህ አንጻር የሚኖረን አጠቃላይ ሀሳብ አስተያየት ወይም ሪፍሌክሽን የሚሰጥበትና ቴካዊ ሜሴጆች የምንቀበልበትን ነው የ2017 ዓመታዊ የጤናው ዘርፍ ጉባኤ። ይህ ጉባኤ ዘንድሮ ለ26ኛ ጊዜ በደቡብ ኢትዮጵያ አርባ ምንጭ ከተማ እየተካሄደ ይገኛል። ከዚህ አንጻር ደግሞ አጠቃላይ ሪፍሌክሽናችን ምን ይመስላል የሚለውን የምንቀበልበት ነው ማለት ነው። ይህንን መሰረት በማድረግ ወደዚህ እንዲመጡ የሚጋብዛቸው ለዚህ ለሪፍሌክሽን እና ለቴክአዌ ሜሴጅ አቶ እንደሻው ሽብሩ የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊን ወደ መድረክ ጋብዝና የሪፍሌክሽን እና የቴክአዌ ሜሴጅ ይኖራል ማለት ነው። ይህ በየዓመቱ የምናደርገው ነው። በሁለተኛ ደረጃ I will call upon Franco Van D. Logi from representative of HP and partner. Franco Van D. Logi, please come to here and present your reflections about the 26th አቶ አበበ ከበደ
ከሲቪክ ማህበራት እንደዚሁም ደግሞ እሳቸውም የኢትዮጵያ የጤና ክብካቤ ሄልዝ ኬር ፌዴሬሽን ላይ በውክልና ሜምበር ናቸው። እሳቸውም እንደዚሁ በተመሳሳይ ከጤና ኤክስቴንሽን ደግሞ አጀቡ ከማል የጤና ኤክስቴንሽን ውክልና በመውሰድ የ2017ን አጠቃላይ የጤናው ዘርፍ ጉባኤ ሪፍሌክሽን እና ቴክአዌይ ሜሴጅ ያቀርቡልናል ማለት ነው። አጀቡ ከማል ከማዕከላዊ ኢትዮጵያ ክልል የጤና ኤክስቴንሽን ባለሙያ። ናፍቆት አጀቡ ከማል። ዶክተር ተግባር ይግዛው። ዶክተር ተግባር የኢትዮጵያ የጤና ባለሙያ የሕክምና ባለሙያዎች ማህበር ፕሬዚደንት ናቸው። ዶክተር ተግባር ወደዚህ ይምጡልኝ። እሺ ዶክተር ግርማም የኢትዮጵያ ሄልዝ ኬር ፌዴሬሽን ምክትል ፕሬዚዳንት ናቸው። እሳቸውም ተገኝተዋል። እንዳጋጣሚ ላልገኝ ይችላሉ ስላልነበር። እሺ የምንሰጣቸው ደቂቃ ከ3 እስከ 4 በጣም በተመጠነ ቋንቋ ቃላት ተጠቅመው እንግዲህ የአጠቃላይ ሪፍሌክሽን የሚያቀርቡልን ይሆናል ማለት ነው። እንደምን ዋላችሁ ክቡራን ሚኒስትሮች። በቅድሚያ እድሉ ስላገኘን በዚህ አጋጣሚ ማመስገን እፈልጋለሁ። የኢኤችኤፍን የኢትዮጵያ ሄልዝ ኬር ፌዴሬሽን አጠቃላይ የ26ኛውን ጤና ጉባኤ ላይ ያለው ሪፍሌክሽን ነው የማቀርበው። እንግዲህ ጠዋት የቀረቡት ላይ ተሳትፎ ስለነበረን እሱ ላይ አልሄድበትም፣ ግን እንደ አጠቃላይ ያለው የግሉ ዘርፍና በሚኒስትሪ በኩል ባሉት አጠቃላይ ሂደቱ ላይ ነው ሪፍሌክት ማድረግ የምፈልገው። በመጀመሪያ እጅግ ማመስገን እፈልጋለሁ ስለተጋበዝን። ከሁሉ በላይ አንደኛው የፕራይቬት ሴክተር ኢንጌጅመንቱ ከመቼውም ጊዜ በላይ ብዙ አድቮኬት ስናደርግ የቆየንበት ጊዜ ነው የነበረው። በጣም እየጠነከረ መጥቶ አሁን እያንዳንዱ የፖሊሲ ስትራቴጂ ሮድ ማፖች ላይ ሰፊ ኢንጌጅመንት ነው ያለን። ይሄን በሚኒስትሪውን ከልብ ማመስገን እንፈልጋለን። ይሄ ተጠናክሮ ይቀጥላል ብለን እናምናለን። ሁለተኛው ሬጉላር የሆነ ከጤና ሚኒስትር ጋር ፐብሊክ ፕራይቬት ዳያሎግ አለን ከክብርት ሚኒስትር ጋር። ይሄም ያሉትን ችግሮች በየጊዜው እያቀረብን መፍትሄ እንድናገኝ እያገዘን በመሆኑ አኳያ ጤና ሚኒስትር በዚህ በደንብ ሊመሰገን የሚገባው ጉዳይ ነው። ቀደም ብለን በሬጉሌተሪ ስታንዳርዶች ላይ ደብል ስታንዳርድ የፐብሊኩና የግሉ እኩል እየታየ አይደለም የሚል ጥያቄዎች ነበሩን፣ ኮምፕሌንቶች ነበሩን። ያ እየጠበበ መጥቶ አሁን የግሉም የመንግስትም በአንድ መነጽር ሊታይ የሚችልበት ሁኔታ እየተቃረበ በመምጣቱ ሚኒስትሪን በዚህም ከልብ ማመስገን እንፈልጋለን። ከሁሉ በላይ ደግሞ የግሉ ዘርፍ በአንድ ድምፅ የነን ስቴት አክተሩን ኢንተረስት ሪፍሌክት እንዲያደርግ ሚኒስትሪ እያደረገውን ያለውን የማበረታታትና የመደገፍ ስራ ከልብ እናደንቃለን፣ ከልብ እናመሰግናለን። መሻሻል አለባቸው ብለን የምናስባቸው ነገሮች አሉ። አንደኛውና ዋነኛው የኢንስቲቱሽናላይዜሽን ጉዳይ ነው። ኢንጌጅመንቱ ጥሩ ነው አት ሚኒስትሪ ሌቭል። ነገር ግን ኢንስቲቱሽናላይዝድ ሆኖ በሚኒስትሪም ደረጃ ሚኒስትሮች ሲለዋወጡ የማይቀየር ወደ ሪጅን ወደ ወረዳ ሄዶ ኢንስቲቱሽናላይዝድ የመሆን ጉዳይ ላይ ግን በደንብ ቢሰራ መልካም ነው ብለን እናምናለን። ወደፊት አቴንሽን ይፈልጋሉ ብለን የምናስባቸው ዘርፎች አሉ። ትላንትና ተነስቷል። የፐብሊክ ፕራይቬት ፓርትነርሺፕ ኢምፕሊሜንቴሽን እንዲፋጠን እንጠይቃለን። ሁለተኛው የሬጉሌተሪ ላይ ያሉ ጉዳዮች ትላንትናም ቃል ተገብቷል። በደንብ ተጠናክረን አብረን እንሰራለን። እሱ እንዲሻሻል ኤክስፔክት እናደርጋለን። የስፔሻሊቲና ሰብ ስፔሻሊቲ የሀገራችንን ሮድ ማፑን ሪያላይዝ ለማድረግ የሜዲካል ቱሪዝም ሮድ ማፑንም ኢምፕሊመንት በማድረግ ረገድ ፕራይቬት ሴክተሩ ከመቼውም ጊዜ በላይ
ተዘጋጅቶ ነው እየጠበቀ ያለው። ስለዚህ በዛ ላይ በደንብ ተጠናክሮ አብረን እንድንሰራ በዚህ አጋጣሚ ጥሪ እናቀርባለን። በተጨማሪ የፕራይቬት ሴክተሩን አቅም ሊገነቡ የሚችሉ የሚወሰዱ ሜጀሮችን አድቮኬት እንዲያደርግልን እንፈልጋለን። ሚኒስትሪ ለምሳሌ የኦሮሚያ ብሔራዊ ክልል ሪሰንትሊ ጤና ተቋማትን ለሚገነቡት የታክስ ኤግዘምፕሽን እና ከሊዝ ነፃ የመሬት የማመቻቸት ጉዳይ አለ። ይሄ ለፕራይቬት ሴክተሩ በጣም ትልቅ እድል ነው። ሌሎችም ክልሎች ተመሳሳይ ነገር አዶፕት እንዲያደርጉ ሚኒስትሪ በኩል አድቮኬሲ፣ ምክንያቱም ሜዲካል ቱሪዝም እናሳካካልን፣ ሰብስፔሻሊቲ ሮድማፕ እናሳካካልን፣ አክሰሱን የተሻለ ማድረግ ስለሚኖርብን እሱን አድቮኬት እንዲያደርግልን በዚህ አጋጣሚ እንጠይቃለን። በተጨማሪ ያው ወደ ውጭ ሀገር የሚሄዱ ዜጎች የሚደረግላቸው ምርመራዎች አሉ። ክልሎች ጥያቄ ያሏቸው ኢኳል ኦፖርቹኒቲ፣ ክልሎችም አዲስ አበባ ያሉትም እኩል ማህበረሰብ ዜጎቻችንን ባሉበት በሕክምናው ረድፍ ሕክምና ምርመራውን በመስጠት እንግልት መቀነስ ላይ ትልቅ ጥያቄ አለ በሪጅኖች በኩል። እሱ ላይ ሚኒስትሪ በደንብ እየሰራበት እንደሆነ እናውቃለን። ሚኒስትሮቻችንን በዚህ አጋጣሚ ማመስገን እፈልጋለሁ። እሱ ወደ መሬት ማውረድ ላይ በደንብ አብረን እንድንሰራ አደራ ማለት እፈልጋለሁ። አክሪዲቴሽን ሮድማፕ ለሀገራችን ሜዲካል ቱሪዝም ሀብ መሆን ወሳኝ እንደመሆኑ መጠን በተጀመረው ፍጥነት ኢምፕሊመንት እንዲደረግ በዚህ አጋጣሚ ያው ጥሪ እናቀርባለን። እንግዲህ ምናልባት ይሄ 26ኛው አርም ነው። ብዙ ከዩኒቨርሲቲ ምሁራኖች ሪኮግናይዝ ሲደረጉ እናያለን ባላቸው ሰርቪስ ባላቸው የአመራር አበርክቶ። ፕራይቬት ሴክተሩም በዚሁ ልክ በዚህ ውስጥ ቢገባ በዚህ ማዕቀፍ ውስጥ ቢገባ ብዙ አላየንም እስከዛሬ አቴንድ ባደረግኳቸው ውስጥ ሪሊ አክኖሌጅ የምናደርገው ፋሲሊቲ ሲጎበኝ የፕራይቬትም እኛ ትልቅ ነገር ነው። ነገር ግን ደግሞ ፕራይቬት ውስጥ ያሉ በርካታ ምሁራን አሉ ለሀገር ብዙ ያበረከቱ። ስለዚህ ለጤና ቢሮዎችም እንዲመርጡ ድል ሲሰጥ ፕራይቬቱም እንዳይዘነጋ ለማለት ነው። ሪጂናል ሄልዝ ቢሮዎችም በዚህ አጋጣሚ ያደራ ማለት የምፈልገው እንግዲህ እንዳጠቃላይ የሀገራችንን የጤና ስርዓት አሁን በተያዘው አምቢሽየስ የሆነ ፕላን አለ። ይሄን በመተግበር ረገድ በሁሉም ዘርፍ ተባብረን አብረን ለመስራት እንደ ግል ሴክተር ዝግጁ ነን። ለተደረገልን ሁሉ እናመሰግናለን። በደንብ አጠናክረን እንቀጥላለን ማለት ፈልጋለሁ። እግዚአብሔር ይስጥልኝ። እሺ፣ እናመሰግናለን በጣም። እሺ፣ አቶ አበበ ከሲቪክ ማህበራት። እንግዲህ ይፈቀድልኝ ከይቅርታ ጋር አሁን ነው ፍላይት አለችኝና ድፍረት እንዳይሆንብኝ ብሄድ። አመሰግናለሁ። አጠቃላይ ከአርም ጋር በተገናኘ ሪፍሌክሽኖችን ነው የምናቀርበው። የ26ኛውን የጤናው ዘርፍ ዓመታዊ ጠቅላላ ጉባኤ ላይ ምንድነው እንደ ሲቪክ ማህበራት ያላችሁ ሪፍሌክሽን የሚለውን አድሬስ ያደርጉልናል። አመሰግናለሁ። በቅድሚያ የጤና ሚኒስቴርና የአመራሮቹን ማመስገን ፈልጋለሁ። በተለይ የሲቪል ማህበራት በእኛ ሀገር ውስጥ በጣም ከፍተኛ በጤናው ዘርፍ ሰፊ ስራ የሚሰሩ ድርጅቶች አሉ። ከ4500 በላይ የሚሆኑ የሲቪል ማህበራት ነው ያሉት። ሲቪል ማህበራት ስንል በተለይ አሁን በተሻሻለው ሕግ ከድር ጀምሮ እስከ ላይ ኢንተርናሽናል ወይም ደግሞ ፎሬን ሲቪል ሶሳይቲ ኦርጋናይዜሽንስ ከምንላቸው ጀምሮ ሎካልም እንደዚሁ በከፍተኛ ሁኔታ ህብረተሰቡ ሰፊ ስራ የሚሰሩ ማህበራት አሉ። እኔ ሪፕሬዘንት የማደርገው የሲቪል ሶሳይቲውን በሚል ነው እንጂ የመጣሁት ከኮንሰርቲየም ኦፍ ሪፕሮዳክቲቭ ሄልዝ አሶሲዬሽን ስፔሻላይዝድ በተለይ በተዋልዶ ጤና ላይ ስፔሻላይዝ ካደረገ ኮንሰርቲየም ነው። ነገር ግን በሲቪል ሶሳይቲ የተቋቋመ ካውንስልም ስላለ እዛም በቦርድ አባልነት ስለምናገለግል ቢያንስ የሁሉንም የተወሰነች ነገር ሪፕሬዘንት ማድረግ ይቻላል ብዬ ስለማስብ ነው እንጂ ስፔሲፊክ ማህበር አይደለም መጣው። እንግዲህ አንዱና ትልቁ ነገር በተለይ በጤናው ዘርፍ የሚሰሩ የሲቪል ማህበራት እንደሚታወቀው የሚያቅዷቸው እቅዶች በሙሉ ወይም ስራዎች በሙሉ ከጤና ሚኒስቴር ከሚወጡ እቅዶች የሚመነጩ ናቸው። በትላንትናው ዕለት ለምሳሌ ካየነው እቅዶች ምን ታቀደው ምን ተሰሩ ምንድነው ያለው ጋፕ የሚለውን ካየን በኋላ ተመልሰን ሄደን እያንዳንዳችን ባለን ፕሮግራም እንዴት አድርገን ነው ልናገዝ የምንችለው የሚለውን በደንብ ለማየት የሚያስችለን ልምድ ነው ያገኘነው ከዚህ ጉባኤ።
በተከታታይም እስካሁን ከምንጽፍባቸውም ያገኘነው ልምድ እነዚህን ነገሮች በደንብ አጉልተን ትኩረት ሰጥተን እንድንሰራ የሚያግዘን ነው የሚሆነው። በተለይ በእንደዚህ አይነት የኤክስፒሪየንስ ሼሪንግ ወይም በዚህ አይነት ጉባኤ ላይ ብዙ ልምዶችን ነው የምናገኘው። እኛም የምንሰጠው ይኖራል ከመንግስት አካላት ወይም ደግሞ ከተለያዩ ተቋማት የምናገኛቸው ልምዶች ይኖራሉ እና እንዴት አድርገን ተጋግዘን ነው የህዝባችንን የጤና ችግር በጋራ መፍታት የምንችለው የሚለውን ማሰብ ያስፈልጋል እና ለዚህ የሚያግዘን ሁኔታ ነው ከዚህ ጉባኤ መረዳት የቻልነው። እኔ በቅርቡ ኬንያ የፕራይቬት ሴክተር በአጋጣሚ አሁን ዶክተር ግርማ አሁን ቅድም ከተናገረው በፕራይቬት ሴክተርም አብረን የምንሰራው ማለት እኛም እዛ ውስጥ ተወክለን ስለምንሰራ እንደ ነን ስቴት አክተር ያው ፕሮፊት እና ነን ፕሮፊት በሚል ግን ዞሮ ዞሮ ነን ስቴት አክተር ስለምንባል በጋራ የምንሰራቸው ስራዎች አሉ። አንድ የተማርነው ነገር ምንድን ነው? there is no private or public citizen። እኛ የምናገለግለው የፕራይቬት ነው የግል ነው ሳይሆን ሁሉንም ዜጋ ኢኳሊ ማገልገል አለብን። ከዚህ አንጻር የሲቪል ሶሳይቲ ደግሞ በሚያደርጓቸው አገልግሎቶች በሙሉ በጤናው ሴክተር በተለይ ፕሪቬንሽን ላይ፣ ዲማንድ ክሪኤሽን ላይ፣ ሲስተም ስትሬንግዝኒንግ በተለይ የፐብሊኩ ሴክተር ላይ የተሰማሩ ባለሙያዎችን በማገዝ በኩል ሰፊ የሆነ አስተዋጽኦ ያደርጋሉ። ዲማንድ ክሪኤሽን ያደርጋሉ። በዚህ ረገድ ውስጥ ሰፊ አስተዋጽኦ ነው ያላቸው። በእርግጥ ብዙዎቹ የሲቪል ማህበራት በአብዛኛው ከዚህ ከጤና ውጪ በሁማኒቴሪያን እና በተለያዩ ፕሮግራሞች ውስጥ የሚሰሩ ስለሆነ በቀጥታም ሆነ በተዘዋዋሪ ለጤናው ሴክተር የሚያበረክቱት አስተዋጽኦ አለ። ስለዚህ ያንን እንዴት አድርገን ነው ታፕ አድርገን ወደ ጤናውም አገልግሎት በደንብ ኦርጋናይዝ በሆነ መንገድ መጠቀም የሚቻለውን ነገር በደንብ ማሰብ ያስፈልግ ይመስለኛልና ወደፊት የጤና ሚኒስቴር በእነዚህ አይነት ጉባኤዎች ላይም እንዲገኙ እየተደረገ የበለጠ በኢንቴግሬሽን እና አብሮ በጋራ በመስራት በጤናው ሴክተር በኩል ያለውን ነገር ማሻሻል የሚቻልበትን ነገር የሚታይ የበለጠ ሊጠቅም ይችላል የሚል ሀሳብ አለን። ያው እንደሚታወቀው ሲቪል ማህበራት በተለያዩ ሀገሮች በግሎባልም ሆነ የሚገባቸውን ጉዳዮችም እንዴት በጋራ መስራት የሚቻለው የሚለው ነገር የበለጠ አመላካች ስራዎችን መስራት ይቻላል የሚል እምነት አለ። ልክ ዶክተር ግርማ እንዳለውም በእነዚህ አይነት ጉባኤዎች ላይ የሲቪል ማህበራት የራሳቸው ፋሲሊቲ አላቸው። ብዙዎቹ መጥቀስ ይቻላል እና እነሱ የሚጎበኙበትም በሲቪል ማህበራትም በኩል ሰፊ አስተዋጽኦ ያደረጉ ባለሙያዎች አሉና እነሱም ትኩረት እንዳይነሳቸው በዚሁ አጋጣሚ ያው የጋራ ጥያቄም አብሮ ለማቅረብ ነው። በተረፈ በዚህ ጉባኤ ላይ በመሳተፋችን እጅግ በጣም አድርገን እናመሰግናለን። ወደፊትም ባለን አቅም ሁሉ ከሚኒስትሩ ጋር በጋራ ለመስራትና ባለን አቅም ለማገዝ ቃል በዚሁ አጋጣሚ ለመግባት እፈልጋለሁ። አመሰግናለሁ። እናመሰግናለን። Frank from HPM Partners, please say some words. Thank you very much, and Demin Walachu. I'm very pleased to be here, and I think I can speak on behalf of all the HPN partners and thank you for invitation and for participating in this area meeting. We've had very rich discussions over the last couple of days. And then I'm not talking about the 2 days that we just had with all the people present here, but we also had an STGPF dinner. I know that the ministry had a meeting with the regions as well, and we had a very interesting field visit 2 days ago as well, and it gave us a lot of insights. And I have to be honest, I still need to digest and process a lot of information that I took from this meeting. But nevertheless, I think we can identify a couple of takeaways. But before I will go into the takeaways, I really would like to thank the Strategic Affairs Unit for organizing this meeting. I think they did an excellent job. And the theme of this meeting was primary care. And I think, you know, if you look at all the presentations and the interactions we had during the field visits, but also the testimonial from the health extension worker yesterday,
it really convinced us and everyone in this room, I think, that primary care is indeed the way to go if you want to make progress on the SDGs. So that's very important. But I also remember what Dr. Biniam said yesterday. It's not only a way to make progress towards the SDGs, but it's also a very smart investment, because if you invest $1 into primary healthcare, that will yield in the end to $16. Now this is based on some research that was done in Kenya, but nevertheless, it's a smart investment because you invest in prevention. So let me focus on some of the takeaways. I think it's clear that a lot of progress has been made in relation to local production, which is really appreciated. At the same time, I think there's still a lot of opportunities when it comes to local production. So we have to look together how to make use of those opportunities. Another term I heard a lot during the last couple of days is evidence-based decision making. And that is, I think, a very positive development that we're now talking about evidence-based decision making. And we need to keep on doing that. But in order to make evidence-based decisions, you need a very good, robust, and reliable information system. So that is the second thing I think we all together in partnership need to continue working on, improving the health information system. And digitalization, which was also meant a couple of times, can also help in this context. Quality of care was mentioned, and I was lucky enough to be in the working group for quality of care this morning. And I was very pleased to hear that this survey was done, and it turned out that 77% of the respondents to the survey indicated that they think that the health system has actually improved over the last 2 years, which is a very positive result. But still, some challenges remain in relation to quality of care, and I think that element also needs some more attention in the years to come. Continuous learning is very important in relation to quality of care. Make sure that staff in the health system is able to increase their capacity in a continuous manner, but also learn from what is being done in other regions and other zones. Of course, many people talked about integration, alignment, and I think that is also a key element that is necessary to make progress in relation to the SDGs, multi-sectoral approach. Of course, malaria is, it has been discussed in many different ways, but it is a priority for the next months and years. What was perhaps a little bit missing in the discussions was health financing. But it is a very important issue because we need to make sure that enough resources are being collected for the health system. But we also need to make sure that when you, for instance, talk about CBHI, and a lot of progress has been made in relation to CBHI, but we need to look at mechanisms to create larger pools, because if you have larger pools for CBHI or health insurance in general, then you're much more able to absorb shocks. And we need to look at the optimal ways to pay primary healthcare providers. And with that, I mean primary healthcare institutions. So provider payment mechanisms are also very important. Then finally, public-private partnerships.
I heard a lot about public-private partnerships the last couple of days. But what is really encouraging is the fact that both the private sector and the Ministry of Health indicated that they were really willing to make advancements in relation to public-private partnerships. And I think the new guidelines, which are currently being drafted, can help out a lot in finding practical solutions and making the PPPs more practical. Finally, there were also some discussions about moving from input financing towards output financing, and that also needs some more attention. Human resources, and that's my final point, my final takeaway for today. I was in this working group on the integration of rehabilitation services in primary care. And one of the things that was discussed is that there is a real lack of staff with specialty training. So that really needs attention, apart from the general attention in relation to human resources, which is related to retaining staff and motivating staff. There's a couple of things I just want to mention. Two elements I want to highlight, and that's the importance of cooperation between the national level and the regional level. And I was very pleased to see during the SDGPF dinner on Thursday that the regions were there as well, because I think it's really important to include them in the discussions to make sure that also the performance of the region gets another boost. And it's also very important to make sure that the regions increase their capacity to implement programs and other activities. So then I'm talking, for instance, about financial capacities and accountability. And then a second point, and I hope I'm not taking too long. I'm sorry if I do so. But a second point is localization. And I think we, yesterday at the end of the day, we were talking about finding local solutions, because solutions for afar do not necessarily work in southern Ethiopia. So we really need to look at the context and these patterns in one region. And they may be very different from what is happening in another region. But also, localization means that we have for local solutions in relation to improving the health system. And I think Dr. Dereji mentioned it also yesterday, because at the local level, there may be opportunities to work together with communities, regions, and try to mobilize resources for instance, re-establishing health posts. And I had a very good example about this when I was visiting Jima Zone about a month ago, where in Dimtu Primary Hospital, some resources from the region, from the community, and from one of our programs were put together to establish a new neonatal intensive care unit. So we also have to look at these potential of local solutions. I would like to end by saying that I'm looking forward, and I think I can speak on behalf of all the partners in the HPN to work together with you in the next year. We will do that according to the health harmonization and alignment guideline, which is already there. That's very important for us. And we will focus on the 4 areas that I mentioned yesterday also. Zero-dose children, financial protection, health services in conflict-affected areas, and health for young people and adolescents.
But I also heard what was mentioned during the HPN lunch yesterday. We also need to be transparent as partners about the funding that is going through Channel 2 and Channel 3. So we will make sure that we are transparent about it as well. I would like to thank you, and I'm looking forward to working together with you in the next couple of months. Thank you very much. Thank you, Frank, for your reflections on behalf of HPN partners. Dr. Tagbar Nadr. Okay, the next session. Yeah, the next session. በመወከል ያላትን አመሰግናለሁ። ያው ጤና ኤክስቴንሽኖችን ወክዬ እዚህ በመገኘቴ በጣም ደስ ብሎኛል። እንደ አጠቃላይ ያው በጤና ኤክስቴንሽን የተሰሩ ስራዎች ላይ አንደኛ 18ቱን ፓኬጅ በተመለከተ ነው። 18ቱን ፓኬጅ እየሰራን ያለ ነው። አንደኛ ያው ለውጦችም እየመጡ ነው። ለምሳሌ ከእናቶችና ህፃናት ሞት ከመቀነስ ጋር፣ ከክትባት መጠን ማቋረጥ ጋር፣ ከቤተሰብ ምጣኔ አገልግሎት ጋር ብዙ ስራዎች እየተሰሩ ያሉት ያው በጤና ኤክስቴንሽን ስራ ነው። እናም የጤና ኤክስቴንሽን ስራን እንዴት ማስፋፋት እንችላለን የሚለው አንደኛም ያው የሴቶች ልማት ህብረትን በማጠናከር ነው። አንደኛ ያው ቤት ለቤት ሄደን ለምሳሌ አንድ ቀበሌ ላይ 1000 አባወራ ሊኖር ይችላል፣ 1500 ሊኖር ይችላል። እነኚህ የሴቶች ልማት ህብረትን አጠናክረን ከሄድን ብዙ ለውጥ እናመጣለን የሚል እንትን አለኝ። እናም የጤና ጣቢያና የጤና ኬላ ትስስር ጠንካራ ከሆነ ያው ብዙ ለውጦች እናመጣለን እና ከላይ ጀምሮ እስከ ታች ሞኒተሪንግ ኤንድ ኢቫሉዌሽን እሱ ነገር ከሌለ ያው እኛ ሰርተንም የሚጠይቀን አካል ከሌለ ያው እዛ ከንቱ ነው የሚሆነውና ለቀጣይም ያው ለምሳሌ እነኚህ ስራዎችን ስንሰራ የሚያጋጥሙ ተግዳሮቶች አሉ። ለምሳሌ ስንሄድ ከመሰረተ ልማት ጋር ተያይዞ ለምሳሌ ጤና ኬላ ላይ ውሃ፣ ማብራት፣ መንገድ የሌለበት እንትን እንደኔ ጤና ኬላም ሲሄድ ውሃ የለም፣ ማብራት የለም። ስለ መሰረተ ልማት ላይ መጠናከር መቻል አለበት ለቀጣይም። ሁለተኛ ደግሞ ያው የጤና ኤክስቴንሽን ፕሮግራሙ መቀዛቀዝ ከላይ ጀምሮ እስከ ታች ያለው የጤና ኤክስቴንሽን ፕሮግራም ያው ባለነው ሁኔታ ተቀዛቅዞ ነው ያለው። ይሄንንም ደግሞ ከላይ ጀምራችሁ ይሄን ነገር እንደ ቤት ስራ ወስዳችሁ የጤና ኤክስቴንሽን ፕሮግራም ተጠናክሮ ወደ ታች ወርዶ ቢሰራ የተሻለ ለውጥ እናመጣለን የሚል እንትን አለኝ። ሌላው ደግሞ ከስልጠና ጋር ተያይዞ የክህሎት ችግር ያለበት ጤና ኤክስቴንሽን አለ፣ የክህሎት ችግር ያለበት ጤና ኤክስቴንሽን አለ። የአመለካከትም በዛው ልክ ያለበት ጤና ኤክስቴንሽን ስላለ በዛው ልክ ስልጠና ቢሰጠው ለጤና ኤክስቴንሽኖች ተከታታይ የሆነም ሳይሆን በሚመለከታቸው የክህሎት ድጋፍ ቢደረጉ ያው ለውጥ እናመጣለን የሚል እንትን አለኝ። ሌላ የግብአት አቅርቦት አንደኛ የሆነ ነገር ለመስራት ስናቅድ የግብአት አቅርቦት ማነቆ የሚሆንብንን ችግር ነው ያለው። ይሄን ችግር ቢቀረፍልን ያው የተሻለ ለውጥ እናመጣለን የሚል እምነት አለኝ። ሌላ የተጀመሩ ኢኒሼቲቭ ላይ ለምሳሌ ጽዱ ኢትዮጵያ፣ ጽዱ መንደር፣ ኦዲኤፍ ፍሪ እና ኤችዲኤፍ ፍሪ ላይ ሃይጂን እንደ ሳኒቴሽን ላይ ያው በጣም ሰርተን ለውጥ እያመጣን ያለ ነው። ለምሳሌ እንደ ማዕከላዊ ኢትዮጵያ ሙን እንደ ስልጤ ዞን እንደ ምዕራብ አዘርነት በርበሬ ላይ ጽዱ ኢትዮጵያ ነው አስመርቀናል እንደ ቀበሌያችንም ማለት ነው። ይሄም ኢኒሼቲቭ ከማስቀጠል ጋር ተያይዞ ያው የእናንተ እገዛ ለኛም ሞራል ነው። አንደኛ ክትትልና ድጋፍ የሚያስፈልጉን ስልጠናዎችና የሰው ኃይል እዛው ጤና ኬላ ላይ ቢያንስ 2 ጤና ኤክስቴንሽን ነው ያለው። ከአባወራው ጋር ተመጣጣኝ ስላልሆነ በእያንዳንዱ ጤና ኤክስቴንሽን እንደ አገርም ቢሆን የጤና ኤክስቴንሽን ቁጥር አናሳ ነው ያለው። ስለዚህ እንደ ጤና ሚኒስቴራችንም ክብርት መቅደስ ዳባ ይሄንንም እንደ ቤት ስራ አንቺም ሴት ነሽ እኛም ሴት ነንና የኛን ችግር አይተሽ ለቀጣይም ይሄን ነገር ርብርብ አድርገሽ ያው ለውጥ የምናመጣበት ሁኔታ ነው ያለው። ያው ሴቶች ከተባን ያው ብዙ ስራ እንሰራለን፣ ግን በዛው ልክ ደግሞ እናንተም ለኛ ትኩረት ሰጣችሁን ያው የጤናን የተሻለ ለውጥና የተሻለ አምራች ዜጋ ለመፍጠር እንችላለን የሚል እንትን አለኝ። ሌላው ደግሞ እንደ አጠቃላይ ያው የተጀመሩ ኢኒሼቲቮች ላይ ያው እንደ ማዕከላዊ ኢትዮጵያ ሳይሆን የተመረጡ 56 ክልሎች ያሉ እንደ ሀገራችን እነኚህም ክልሎች ላይ ያው ስራው በዘላቂነት እንዲሰራ ሀገራችን እንደ ኢትዮጵያ በጤናው ዘርፍ ያው ጽዱ ምቹና ማራኪ ትሆናለች የሚል እንትን አለኝ። ያው አመሰግናለሁ። አመሰግናለን ዶክተር ተግባር የኢትዮጵያ የጤና ሙያ ማህበራትን በመወከል ደግሞ ሪፍሌክሽን ያቀርቡልናል። እሺ በጣም አመሰግናለሁ። የጤና ሙያ ማህበራትን በመወከል እንግዲህ በተሳተፍኩባቸው ያዩዋቸውን ያስደሰቱኝ ነገሮችና እንደው ትኩረት ቢሰጥባቸው ደግሞ የምለውን ነገር ነው ሪፍሌክት ለማድረግ ሞከር። በመጀመሪያ እንደተለመደው
የሙያ ማህበራት በመጋበዛችን በሁሉም የጤና ሙያ ማህበራት ስም ምስጋናዬን መግለጽ እፈልጋለሁ። አሁንም እንደተለመደው የጤና ባለሙያዎች በየዓመቱ ለሚሰጣቸው እውቅና በሱም የተሰማኝን ደስታ መግለጽ እፈልጋለሁ። የተመረጠውም ቶፒክ እኔ በጣም ደስ ብሎኛል። አይ ኖ ፕራይመሪ ሄልዝ ኬር ለጤና ሚኒስቴር እንግዳ ነገር አይደለም፣ ግን ሁሌም ስራችን ፕራይመሪ ሄልዝ ኬር ላይ ትኩረት ያደረገ መሆንና ሁሉንም የጤና ባለሙያዎች ደግሞ በዛ መንገድ ፕራይመሪ እንዲሰሩ ማድረግ ለሀገራችን ይጠቅማል ብዬ አስባለሁ። በሱም ተደስቻለሁ። እንግዲህ በመክፈቻው ቀን አንድ ለኔም ለልቤ ቅርብ የሆኑ ነገሮችን በሰሙ የተደሰትኩበትን እሱን ማንሳት ፈልጌ ነው። ሚኒስትራችን ዶክተር መቅደስም የክልሉም ርዕሰ መስተዳድር በንግግራቸው ስለ ባለሙያው ተገቢው ክፍያ፣ ተገቢው ኮምፐንሴሽን፣ ሞቲቬሽን ጉዳይ ሪኮግናይዝድ አክኖሌጅ መደረጉን እውቅና መስጠት እፈልጋለሁ። ግን በኋላ እዛ አካባቢ አሁን የሚቀር ነገር ስላለ መመለስ አይቀርም። ግን ኢቭን ሜንሽን መደረጉ እንደ ኢሹ ደስ ብሎኛል፣ የሚገባውን ትኩረት አግኝቷል ብዬ ስለማላምን። በቀረበው በዶክተር ሙልቀን በቀረበው ብዙ ፕሮግሬስ እኛም አይ ቲንክ ዊ አር ቬሪ ፕሊዝድ። ኢንፋክት በእኔ እንትን ከጠበቅኩት በላይ ነው ብዙዎቹ ኢንዲኬተሮች። እውነት ይህን ያህል እንደዚህ አይነት ብዙ ክራይሲስ ያህል ማሳካት ተችሏል ብዬ ራሴ ስጠይቅ ነበር። እንግዲህ የዴታ ኳሊቲ ሾዎች ላይ አልገባም፣ ግን በጣም ኢንካሬጂንግ ነገር ነው። ይሄ እንደተጠበቀ ሆኖ ሌሪያም ኮንፍሊክትም ሌሎችም ክላይሜት ሪሌትድ ነገሮች የሚያመጡት ነገሮች የኢትዮጵያ ውስጥ የተሳኩትን ነገሮች እንደገና ወደ ኋላ እየመለሱ ነው የሚል ትልቅ ስጋት አለኝ። ለዚህ ተገቢው ፖለቲካል አክሽን የሚፈልጉም ነገሮች አሉ ብዬ ማንሳት እፈልጋለሁ። ሳይድ ኢቨንቶቹ፣ ግሩፕ ዲስከሽኖቹ በጣም ኢንፎርማቲቭ ነበሩ። ትናንት ወርክ ፎርስ ሞቲቬሽን ላይ ነበረን፣ ዛሬ ሲቪል ሰርቪስ ሪፎርሙ ላይ የነበረው ዲስከሽን ላይ ተሳትፍ ያለው፣ ድራግ ፖሊሲ ሪቪዥኑ ላይ፣ ኢኩዊቲ፣ ሁሉም በጣም የተመረጡ ወቅታዊ እና ጠቃሚ ቶፒኮች ናቸው ብዬ አስባለሁ። ግን የትኩረት አድርጌው ማውራት የምፈልገው ሲቪል ሰርቪሱ ላይ የሲቪል ሰርቪስ ሪፎርም አስፈላጊነቱ ምንም አያጠያይቅም። ማህበረሰቡ በሚያገኘው የጤና አገልግሎት ደስተኛ አይደለም፣ ወይም የሚፈልገውን ያህል እያገኘ አይደለም። በጥቅል ደስተኛ አይደለም ባንልም ጤና ሚኒስቴር ያሰባቸውን ሪፎርሞች በተሳካ ሁኔታ እየፈጸመ አይደለም፣ ወይም ባለሙያውም ሌላውም ተቀብሎት በሚፈልገው ርቀት እየወሰደው እንዳልሆነ በተለያየ ጊዜ ባለው ውይይት እንረዳለን። የጤና ባለሙያው በተለይ በመንግስት ሴክተር የሚሰራው ምቹ ደጋፊ የሚያስብለት ሄልት ሲስተም አለ ብሎ አያምንም። ይሄ ለሁላችንም ግልጽ ነው። ይሄንን የመቀየር ፖቴንሻል አለው ብዬ አስባለሁ የሲቪል ሰርቪስ ሪፎርሙ። ነገር ግን ያ እንዲሳካ አሁንም ትኩረት የሚፈልጉ ነገሮች አሉ። አንደኛ ይሄ ሲቪል ሰርቪስ ሪፎርሙ ብዙ ሰዎችን ብዙ ስርዓትን የሚቀይር ነው፣ አፌክት የሚያደርግ። ስለዚህ በጣም ተደጋጋሚ የሆነ ኮንሰልቴሽን ይፈልጋል ከጤና ባለሙያውና ከሙያ ማህበራት ጋር። ኢቨንቶቹን ሳይሆን ምን ያህል ሰው ተሳተፈ የሚለውን ማየት እፈልጋለሁ። ምን ያህል ግሩፕ ተሳተፈ? ተሳትፎ ሚኒንግፉል ኢንጌጅመንት ነው ወይስ ሀሳቡን ነግረነው አውቆ እንዲሄድ ነው የምንፈልገው? እኔ በጣም ይሄ ሲሪየስ ነገር ይፈልጋል። ቼንጁንም እንዲያምንበት እንዲቀበለው ፐርስፔክቲቭንም እንዲያስገባ ማለት ነው። ሁለተኛው ይሄ ሪፎርም ሜጀር ፔን ፖይንቶችን ካልቀየረ ከዚህ በፊት ቅድምም በዲስከሽን አንስቼ ነበረ፣ ሁለቱ ስቴት ሚኒስትሮች ባሉበት ኮንሰርኔን አንስቻለሁ። ሜጀር የሲቪል ሰርቪስ ፔን ፖይንቶችን ካልቀየረ ኢት ውድ ካም ኤንድ ጎ ላይክ ፕሪቪየስ ሪፎርምስ ፒፒአር፣ ፒኤስሲ ወይም ሌሎች መልካም ዊዝ ጉድ ኢንቴንሽን የታሰቡ ሲስተሙን የሚቀይሩ እቅዶች ትራንስፎርሜሽን የምንላቸው። ሶ ምን ማለቴ ነው? ሁሉም ነገር አልዘረዝርም። ኢትዮጵያ ውስጥ የጤና ባለሙያውን ኮምፐንሴሽን ደፍረን እኛ ካልቀየር፣ ጤናው ሴክተር ይሄንን ካላደረገው፣ ካላመነበት፣ ካልገፋው ማን ነው የሚረዳው? who do we want to be an advocate? ራሳችን የጤና ባለሙያዎች ይሄን መለስ መቻል አለበት። ይሄን ካልመለሰ ውጤታማ ይሆናል ብዬ አላምንም። ግን it's not just compensation
ሰፖርቲቭ ፖዚቲቭ ወርክ ኢንቫይሮንመንትን መቀየር አለበት። ሲቪል ሰርቪስ ሪፎርሙ ያንን የማይለውጥ ከሆነ አሁንም የምንፈልገውን ግብ አያመጣም። ፐርፎርማንስ ማኔጅመንት አካውንቴቢሊቲን ማምጣት አለበት። ስለዚህ ባለሙያው እኛ ዝም ብሎ እንደፈለገው ሳይሆን እንደግፈው የሚገባውን እንስጠው፣ ግን ደግሞ ውጤታማ እንዲሆንም ደግሞ ተጠያቂ እናድርገው ነው። ሊደርሺፕም ምደባም ስራ ሰዎች በብቃታቸው ላይ ይሆን። እድሜ ልክ እያወራን ነው፣ ግን እሱን አሁንም እየተገበር ነው አይደለም። ኢት ሪኳየርስ ቦልድ ፖለቲካል ቾይስስ። ዲፖለቲሳይዝ ማድረግ ይፈልጋል ሲቪል ሰርቪስ። ለራሳችንም ለልጆቻችንም የሚጠቅም ሄልት ሲስተም መመስረት ከፈለገ ካፓሲቲ ይፈልጋል። አይ ቲንክ በፌደራል እና በሪጅን ያላቸው ኃላፊዎች አይ ቲንክ ሲሪየስ የሆነ ኔጎሽዬሽን ይፈልጋል። እኔ ጤናው የሚፈለገውን ትኩረት ተሰጥቶታል ብዬ አላምንም። ሆነስትሊ ስፒኪንግ ትኩረት ስል ኢንክሪመንታል ነገሩን አይደለም፣ ሜጀር ሽፍቶችን ማለት ነው። ልክ አሁን የምናነሳውን ነገሮች ለማምጣት እሱን ማድረግ ይፈልጋል ብዬ አስባለሁ። እንግዲህ በሙያ ማህበራት ወደ ሙያ ማህበራት ስንመጣ ኮንሶርቲየም አለ። ሕክምና ማህበር፣ ነርሶች፣ ፋርማሲ፣ ላብ ያሉበት ኮንሶርቲየም አለ። ኮንሶርቲየሙ ጤና ሚኒስቴርም የክልል ጤና ቢሮዎች ጋር አብሮ ለመስራት ይፈልጋል፣ ኮንትሪቢዩት ማድረግ ይፈልጋል። አሁን የሕክምና ማህበር ብንወስድ እንኳን 14 ቻፕተሮች አሉ። ኦልሞስት ሁሉም ክልሎች ላይ ያለን፣ ግን ሚኒንግፉል ኢንጌጅመንት የለም። እሱን እናድርግ። ምን እንርዳችሁ? ምን እናግዛችሁ? ለምሳሌ ሙያ ማህበር ሲባል ለባለሙያው ብቻ የቆመ ነው፣ እንደዚህ አይነት ጥያቄ ሊጠይቀን ነው ብለህ ሳይሆን ሸርድ ጎል አለን። ያን አቺቭ እንድናደርግ ሙያ ማህበራትን አት ናሽናልም ሪጂናል ሌቭል እንዴት ኢንጌጅ እናድርጋቸው? እሱ በደንብ ቢታሰብበት ጥሩ ነው። ለምሳሌ እንደ ትንሽ ነገር ቢሆንም አፕሪሼት የማደርገው ኤግዛምፕል አት ናሽናል ሌቭል ሙያ ማህበራት ከጤና ሚኒስቴር ጋር ኤምኦዩ አላቸው። ያን ኤምኦዩ ግን ኦፕሬሽናላይዝ ማድረግ ላይ ብዙ ክፍተቶች አሉ። አሁንም አፕሪሼት የማደርገው ለምሳሌ አዲስ አበባ ጤና ቢሮ እና የአዲስ የተቋቋመው የደቡብ ጤና ቢሮ የስነ ምግባር ኮሚቴ ሲያቋቁሙ ለምሳሌ ሪች አውት አድርገዋል። እኛ ነው ባለሙያው ሲያጠፋ ሙያ ማህበራት ጋር ከመምጣታችን በፊት መጀመሪያ በእንደዚህ ስትራክቸሮች ፎርማሊ ሙያ ማህበራቶችን አስገብተን በሙያቸው እንዲሰሩ ማድረግ መቻል አለብን። ለምሳሌ ይህን እኛ ኦፊሻሊ ዴሊጌት አድርገን አዲስ አበባ ጤና ቢሮ ቢሆን የደቡብ ጤና ሌሎቻችሁም ይህን እንድታደርጉ ኢንከሬጅ እናደርጋለን። ግን አሁንም ተደማጭነት እንዲኖረው ሙያ ማህበራቱ ባለሙያውን ሞቢላይዝ አድርገን የራስ ሸርድ የሆነውን ጎላችን አቺቭ እናድርግ ካል ባለሙያው ራሱ ሙያ ማህበራት አባል እንዲሆን ኢንከሬጅ ማድረግ አለባቸው። ሬጂስተር ያልሆነ ሜምበር ያልሆነን ባለሙያ የሚፈለገውን ነገር አልሰራም ከስነ ምግባር ወጥቷል ብሎ ለመናገር ማንዴት የለኝም የኢትዮጵያ ሕክምና ማህበር። ስለዚህ የሌላ አካል ስራ አድርገን አንውሰደው ማለት ነው። ሶ ማይ ኮንክሉዥን ምንድነው? የበለጠ መስራት እንፈልጋለን ከፌደራል ጤና ሚኒስቴርም ከክልል ጤና ቢሮዎችም ጋር ምን እናግዛችሁ፣ ግን ሚኒንግፉል ኢንጌጅ አድርጉን ለማለት ነው። አመሰግናለሁ። እሺ እናመሰግናለን ዶክተር ተግባር የሙያ ማህበራትን ውክልና በመውሰድ አጠቃላይ ሪፍሌክሽን ስላቀረቡልን። አቶ እንደሻው የደቡብ ኢትዮጵያ ክልል የጤና ቢሮ ኃላፊ ናቸው። የ26ኛው የጤና ጉባኤን በሚመለከት ሪፍሌክት ያደርጉልናል ማለት ነው። አመሰግናለሁ። ክልሌንም ያው ሌሎች ጤና ቢሮ ኃላፊዎችንም ወክዬ እናገራል። እሺ ምናልባት ከእኔ ማነሳው በቀረቡት ነገሮች ሁሉ የመጣውን የተወሰኑ ኮኦርዲኔሽን እና ኢንቲግሬሽን የሚባለው ሁሉ ያለ አሁንም እዚህ ሲያቀርቡ በጣም የሚያስፈልገው ነገር እሱ ነውና እሱን አጠናክረን መቀጠል አለብን ብዬ አስባለሁ። የሲቪክ ሶሳይቲም የፕራይቬት ፕሬዘንት ያደረገውንም ምናልባት የፓርትነር ተወካዩም የጤና ኤክስቴንሽኗንም እኔንም የሚመለከተኛል አጠንክረን መቀጠል ከዚህ አይቻለሁ ብዬ አስባለሁ። ኢንቴግሬሽን ሞር ኤንድ ሞር የሚያስፈልግ ነው። ኮኦርዲኔሽንም ሞር ያስፈልጋል እና ትላንትና የደራሼ ብሔረሰብ ጭፈራ ፊላ የሚነፉ ሰዎች ያመጣቸው የኮኦርዲኔሽንን ለመግለጽ ነው። 27 ሆኖ እንደ አንድ እየሰሩ ነውና ካልተረዳችሁ ብዬ ነው ማለት ኮኦርዲኔትድ ሆኖ ነው የሚሰሩት እና 27 እንግዲህ 27 ፓርትነር እና 27 ናቸው። ትንሿ ምናልባት 12 13 ዓመቷ ነው። ትልቁ 40ዎች ውስጥ ነው። ግን ኦርጋናይዝድ ሆነው እንደ አንድ ነው መሬቱን ስረቅጡትም የሚንቀሳቀሱትም እና
ስቲል ነው ያስፈልገናል የሚል እምነት አለኝ አሁንም ቢሆን ማለት ነው። እና እነዚህ ተርሞች ፕሬዘንት ሲደረጉ ደስ ይላሉ፣ ግን ታች ወርዶ ለመስራት በጣም አስቸጋሪ ናቸው። እርግጠኛ ግን የሆንኩት ከጊዜ ወደ ጊዜ መሻሻሎች እንዳለ ነው በእኛ በሄልት ሲስተም ላይ ማለት ነው። ከካቻምናው የአምናው የተሻለ አፈጻጸም አለ። ከአምናው የዘንድሮ በጣም የተሻለ ነው። ዶክተር ተግባር ያለው እንደተጠበቀው ነው ማለት ነው። ግን ሲስተም አለን፣ ሲስተም የሚገልጽ አለ፣ ፕሮግረሳችንን የሚገልጽ ሲስተም አለ። ያ የሚያሳየው ፕሮግረስ እንዳለ ነው፣ ከጊዜ ወደ ጊዜ ፕሮግረስ እንዳለ ነው። እና ስቲል ነው ኮኦርዲኔሽን፣ ኢንቴግሬሽን የሚባሉት ነገሮችን አጠንክረን መስራት አለብን። ያቀረቡ ሰዎች አብዛኞቹ ከሪፎርሙ ጀምሮ እየጠቀሱት ነው ያሉት እዚህ ቁጭ ብሎ ሲቀርቡና ይሄ መቀጠል ብችል ጥሩ ነው። ሌላው ምናልባት የማህበረሰብ ተሳትፎ፣ የህብረተሰብ ተሳትፎ ልንል እንችላለን። እኛም ቃሉን ለተሳትፎ ከምንለው በላይ በጣም ጠቃሚ እንደሆነ አይተናል። እጅግ በጣም ጠቃሚ ኮሚኒቲ ኢንጌጅመንት ልንል እንችላለን። እና ኤክስቴንሽን ባለሙያዎች የሚያነሳቸው አሉ። የመጨረሻው ኢንድ ፖይንት የምናገኘው በዛ ስለሆነ ምናልባት እኔ እነሱን ከአመራር ለይቻ ላይ ከኮሚኒቲ ጋር የሚገናኙት የምንደግፈው ኮሚኒቲ እናደርግ ብዙ ተቃራኒ ስሮች ኢንጌጅመንት ነው። ስለዚህ የኮሚኒቲ ኢንጌጅመንት ከምንለው በላይ በደንብ በተግባር መስራት ብንችል የተሻለ ውጤት ሊመጣ ይችላል። እንግዲህ የሚኒስትሪ ኦፍ ሄልዝ ሞቶ የፕራይመሪ ሄልዝ ኬር ዩኒት የሚያሳይ ነው። ለዛ ደግሞ አስኳሉ ደግሞ የኮሚኒቲ ኢንጌጅመንት ነው። ስለዚህ እንዲህ አይነት ነገር ሲቀርብ ሞር ኤንድ ሞር እዛ ላይ ምንድነው የኮሚኒቲ ኢንጌጅመንት ሊጨምር የሚችል ነገር ብለን በደንብ ብንሰራ መልካም ነው። ማለት አድቮኬተር እንፈልግ ማለት ነው። ኮሚኒቲ ኢንጌጅመንት ሌላ አይደለም። የጤናውን ተግባር የሚሰራልን ቀበሌ ያለ ካድሬ እንደማስመረቅ ማለት ነው፣ የጤናውን ስራ የሚሰራውን። ስለዚህ ኮሚኒቲ ኢንጌጅመንት ብዙ ጊዜ አሁን አየር ላይ እንዳቀር ስጋት አለ። የሴቶች ልማት ህብረት፣ ሌሎች ነገሮች አጠናክረን መቀጠል አለብን። ኮሚኒቲ ኢንጌጅመንት ሲጨምር የተሰሩ ስራዎች በጣም ብዙ አሉ ያየናቸውና እነዚህን ነገር ብናደርግ መልካም ነውና ያንን በደንብ ብናደርግ ጥሩ ነው። ሌላው ምናልባት እንግዲህ ኮሜንቲውን አስተያየቱን በኋላ እናንተ ትፈርዳላችሁ። የክልሎች እኔ ስራ ጥሩ ነው ብሎ ያለው ነገር ቢያቀርቡ ጥሩ ነው ብዬ አስባለሁ። ማለት መሰነድ ላይ አንድ አይነት ችግር አሁን በዚህ እኔ ሶስተኛ ዓመቴ ነው እንትን ስል አርምስ ስሳተፍና አንድ አይነት ችግር ይነሳል። አንድ አይነት ችግር ማለት ችግር ሲደጋገም ደግሞ እንዳይለመድ የሚል ስጋትም ስላለኝ በደንብ መሰነድ ቢቻል ማለት ነው። ይሄ እኔም የራሴን መሰነድ ብችል ሚኒስትሪውም የራሱን ሌሎች ክልሎችም የራሳችንን በደንብ መሰነድ ብንችል ጥሩ ነው። ምናልባት ቤስ ፕራክቲስን ብቻ ሳይሆን ሌሰኖችንም ከኔጌቲቭም ተነስተን መሰነድ አለብን ብዬ ስለማስብ ማለት ነው። ቢያንስ ክልሎች የቤስ ፕራክቲስ የሚሉትን ነገር ይዘው ቢቀርቡ ሁሉንም አቺቭመንት ከሚያቀርቡ ተጠሪ ተቋማትም የተወሰነ በጣም ሲግኒፊካንትሊ የራሳቸውን ስራ መርታዊ በሆነ መንገድ የቀየሩበትን አንድ ሌሰን ቢያቀርቡ ታትሞ ይሄዳል ብዬ አስባለሁ። መረጃ ከማብዛት ይልቅ አንድ የተወሰነ ነገር ተመርጦ መሰራት ቢችል መልካም ነው ብዬ አስባለሁ። እኔ ቤስ ፕራክቲስ ሲቀርቡ የረሳሁት የለም እስካሁን፣ ግን ብዙ ጊዜ አርም ላይ የቀረቡት ሌሎች ማአት አቺቭመንት ማአት ፓራግራፍ ምናምን ሲሆን ትረሳለህ። ስለዚህ አንድ ክልል እኔ ጥሩ ነው የሰራሁት ብሎ ካሰበ ደቡብ ኢትዮጵያ በሚቀጥለው ዓመት የተሻለ ነገር የሰራሁበት ተሸውጄ ደግሞ ሌሰን ያገኘሁበት ብሎ አንዳንድ ቢያቀርብ የሁሉ ሰው ይዞ ይሄዳል። እና እኛም አንዳንድ ልክ አሁን ሶሻል ሚዲያ ላይ ቫይራል እንደሚወጣው ቤስ ፕራክቲሱንም ሌሰኑንም ቫይራል ወጥቶ ሰዎች ይዞ ቢሄዱ የተሻለ ይሆናል ብዬ አስባለሁ። እንግዲህ ከሁሉንም እንግዲህ የዘጠኙንም የቀረቡትን ዋና ዋና ነገሮች መጥቀስ በጣም ይከብዳል። ግን ከዛ ውስጥ አንድ ሊያስተምር የሚችል ነገር አንዱ ቢያነሳ ሰዎች አይረሱትም እና እንደዛ ቢሆን የተሻለ ነው ብዬ አስባለሁ። ሌላው ምናልባት ከዚህ እኔ አሁን ሬዚለንሱን ሜንቴን ማድረግ አለ። የሄልዝ ሲስተማችሁ ሬዚለንት ነው እንደ ከተባለ እንደ ሚኒስትሪ እንደ ክልልም አዎ የሚል መልስ ነው ያለኝ። ይሄ ሁሉ ችግር ባለበት አቺቭመንቱ እየጨመረ ከመጣ እኔ ሌላ ማስረጃ አያስፈልግም። አሁን የዲሳቲስፋክሽን የስታፍ ሌሎች ነገሮች እንደተጠበቁ ነው ማለት ነው። እዚህ ጋር የኦርጋናይዝድ የሆነ ሪፖርት መቅረቡ ችግሮችን መለየታችን አንዱ በቃ ምስክር ነው። ስለዚህ መስተካከል ያለበት ነገሮች መስተካከል አለባቸው። ነገር ግን
ኮቪድ አንገራግጦናል አላጠፋንም እንጂ ማለት ነው። ስለዚህ በኮቪድ ወቅት ብዙ የአውትብሬክ ክትባቶችን ሰጥተናል። ብዙ አውትብሬክ ነበሩ። ታስታውሱ እንደሆነ ሚዝልስ፣ የኮሌራ አውትብሬክ ነበረ። ያንን ሜንቴን ማድረግ ትልቅ ነገር ነው። በጣም የተሳካ ነው። እኔ ከማን ጋር እንደማወዳደረው ባላቅም ከጎረቤቶቹም ጋር ለማወዳደር አይደለም፣ ግን በጣም ጥሩ የሆነ ሄልት ሲስተም አለ። እስከ ቀበሌ አሁን ጥሩ ሲስተም ያለው ሄልት ሲስተም ነው አንዱና ሲነሳ ብዙ ጥሩ ሲስተም አላችሁ ይባላል። ያንን መጠገን ያለበትን መጠገን፣ መለወጥ ያለብንን እየለወጥን መሄድ አለብኝ ብዬ አስባለሁ ከሚመጣው ሪዛልት አንጻር ማለት ነው። ስለዚህ ይሄንን ሜንቴን ማድረግ መቻል አለብኝ። ለዚህ ደግሞ ወሳኝ ነው ብዬ የማስበው ሊደርሺፕን እንዴት ኢንጌጅ እናድርግ። ሊደርሺፕ ስላችሁ ከጤና ውጭ ያሉትን ሰዎች በደንብ መጠቀም መቻል አለብን። አብዛኞቹ የኃላፊዎቻችን ጋር መሄድ ትንሽ ፈራ ተባ እንላለን እና ኃላፊ ጋር መሄድ በጣም ያወጣል ብዬ አስባለሁ። ከፋይናንስም ጀምሮ አንዳንድ የመልቲ ሴክቶራል ኢንጌጅመንት የሚጠይቁ ነገሮች ላይ ትልቅ ውጤት አይቻለሁ እኔ በራሴ ማለት ነው። በዚህ 3 ዓመት ኃላፊዎችን የኔን ርዕሰ መስተዳድሮች ኢንጌጅ ሳደርግ ብዙ ነገሮች ይሳካሉ። አሁን ወባውን እንደ አንድ መነሻ በወስድ እንኳን በጣም ችግር የተፈጠሩ ነገሮች ላይ ከርዕሰ መስተዳድሩ ጋር ሆነን የፈጠርነው መድረክ ነው ፈውስ ያገኘው ማለት ነው። እንግዲህ ማነቆችን ሁሌ ስናይ ከኛ ሴክተርም አለፍ ይላሉ። ስለዚህ የተሻለንን መስራት መቻል አለብን። ሁለተኛ እገዛም መጠየቅ መቻል አለብን። ይሄ ደግሞ ከላይ ደግሞ ሲጀምር በጣም አሪፍ ነው ብዬ ስለማስብ ማለት ነው። ትምህርት እስከ ቀበሌ ነው፣ ግብርና እስከ ቀበሌ ነው። ጤና በተለየ ምክንያት አቴንሽን የማይሰጥበት ምንም ምክንያት የለውም እስከ ቀበሌ ድረስ ስለሆነ ማለት ነው። ስለዚህ ትምህርትም ግብርናም የሚሰሩት ጤና ሲኖር ነውና እኔ አቴንሽኑ ከላይ ጀምሮ በደንብ መሰጠት መቻል አለበት። ጤና በራሱ ሄዳል የሚል ነገር የለም። የትምህርት ስብራት እንደሚባለው የጤና ስብራት እስኪመጣ አንጠብቅ። ለዚህ ደግሞ የሪጂናል ሄልዝ ቢሮ ኃላፊዎች፣ የሚኒስትሪ ሊደሮች ቀረብ ብለን መናገር አለብን ብዬ አስባለሁ ከኃላፊዎቻችን ጋር። ካልሆነ ግን ይቻላል ፕራዮሪቲ በምንለው መርጠን 4-5 ነገር በዚህ ጋር የእናንተን እገዛ እንፈልጋለን ማለት መቻል አለብን። ካልሆነ ባይታወር እንዳንሆን የሚል ስጋት ካለ የሆነ ነገር ፌል ሲያደርግ ኃላፊ መቀያየሩ ፈውስ ያገኛል የሚል እምነት የለኝም። ስለዚህ ፕራዮሪቲችን የቱ ነው የሚለውን ተነጋግረን ሰጥተን ብንቀበል የተሻለ ነው የሚል እምነት አለኝ። እንደዛ ቢሆን ይሻላል ብዬ አስባለሁ። ሌላው መጨረሻ ላይ ማነሳው ችግሮቻችን ሳይንቲፊካሊ እየተነተነ ነው፣ ምላሹንም በዛው ቢሆን መልካም ማለት በጣም የሚቀርቡ ነገሮች በጣም ጥሩ ናቸው፣ ደስ ይላሉ። ግን ምን ሪስፖንስ ሰጠን የዛ ሪስፖንድ የማሌሪያ አውትብሬክ አንዱ ሊትመስ ፔፐር ነው ብዬ አስባለሁ። ምን ጥሩ ጎናየን፣ ምን ደካማ ጎናየን፣ ለምን ተነሳ፣ እውነት ዜሮ ዶዝ የአክሰስ ችግር ብቻ ነው ወይ፣ ክትባት ባለቤቱ ማን ነው? እንደዚህ መጠየቅ ያለብን ነገሮች የምንጠይቃቸው ነገሮች አሉና አንድ ችግር ሲመጣ በዛውም ሌላ ጊዜ እንዳይመጣም ሊያስችሉ የሚችሉ ጥናቶችን አጥንተን ሼር ማድረግ ብንችል መልካም ነው ብዬ አስባለሁ። መጨረሻ ላይ እንግዲህ ማነሳው አዘጋጅ መሆን ደስ ይላል። በነገራችን ላይ ደስ ብሎኛል። ሌላም አዘጋጅ ከጠፋ አይቻል እንጂ የሚቀጥለውንም እኔ ባዘጋጅ ደስ ይለኛል እና ቀጥሎ የምትወስዱት ነገር ስልኬ ስላላችሁ ትወስዳላችሁ። መጨረሻ ላይ ማነሳው ምስጋና ነው። እኔ ሚኒስትሪ ኦፍ ሄልዝ በጣም ሚኒስትሪ ኦፍ ሄልዝ አመራሮችን በጣም አመሰግናለሁ። እድሉን ስላገኘን በሞተ ከዳ ነው እድሉን ያገኘ ነው በሰው እድል ገብተን ማለት ነውና እድሉን ስላገኘን በጣም አድርጌ አመሰግናለሁ። ክብር ዶክተር መቅደስን፣ ክብር ዶክተር ደረጀን፣ ክቡር ዶክተር አየለን፣ ክብርትንም የቢሮ ኃላፊዎችንም በጣም አመሰግናለሁ። ሁሉም ሳይቀሩ ስለመጣችሁ ፓርትነር ኃላፊዎችን፣ ተጠሪ ተቋማትን፣ ተሸላሚዎችን በተለይ ደግሞ የጋሞ ዞንና የአርባ ምንጭ ከተማ አስተዳደርን ደማቅ ስላደረጉት እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። እሺ ሁላችሁንም እጅግ አድርገን እናመሰግናለን። እዚህ በውክልና ወስዳችሁ አጠቃላይ የ26ኛው የጤናው ዘርፍ አመታዊ ጉባኤ ምን እንደሚመስል ሀሳብ አስተያየታችሁ እንደዚሁም ደግሞ ቢሰሩ የሚለውን ጥቆማ የሰጣችሁትን እናመሰግናለን። ከአክብሮት ጋር ወደ መቀመጫችሁ ሸኙልኝ እባካችሁ።
እጅግ በጣም እናመሰግናለን። ፕሮግራማችን እንዲህ ያለ 26ኛው የጤናው ዘርፍ ጉባኤ ወደ መገባደጃው እየደረስን ነው። እዚህ ደግሞ የተለያዩ ከጤና ኤክስቴንሽን እስከ ከፍተኛ የስራ ኃላፊዎች፣ ከሙያ ማህበራት እስከ ሲቪክ ማህበራት፣ ከባለድርሻ አካላት ጀምሮ እንደዚሁም ደግሞ ከዩኒቨርሲቲ ውክልና ወስደው ከፓርላማም ውክልና ወስደው በጣም በስፋት እየተካሄደ ነው ያለው። የድርጊት የተግባር የአመለካከትም አንድነት እየፈጠርንበት ነው እና በጣም ደስ የሚል ጉባኤ በደመቀ ሁኔታ እየሄደ ነው። እባካችሁ ለሁላችሁም ሞራል ስጡልኝ። የተከበሩ አቶ ዱቤ ጁሎን ግን እጋብዝና 1 ደቂቃ አካላዊ እንቅስቃሴ እናድርግና ቶሎ ብለን ወደ መርሃ ግብራችን እንገባለን። የተከበሩ አቶ ዱቤ ጁሎ፣ ፀሐይ ነው፣ ሙቀት አለ። እዚሁ ደግሞ ለሻይ ረፍትም አልወጣንም። ስለዚህ ስትሬች እናደርጋለን ማለት ነው በጋራ። አይ ማን አዘዘ? እኔ ሲያዝ ብቻ ነው የምትነሱ። አዎ እንዴት ናችሁ? አሪፍ ነው ሁሉ ነገር። ግን ምንድነው ያየሁት ጤናና ስፖርት አይለያይም። መድኃኒት መውሰድ ብቻ አይደለም። መድኃኒት ሌላ ነገር ሆኖ ስፖርት እንቅስቃሴ ብታደርጉ፣ ስፖርት ብትሰሩ ግፋብል 50% ጤንነታችሁ ይጠበቃል ብዬ አስባለሁ። አንደኛ ስፖርት መስራት ማለት ማይንድን ብቻ ማነው ሰውነትን ወይም ፖስቸሪን ብቻ አይደለም የሚለውጠው፣ ማይንድን ይለውጣል። ስለዚህ ጤና ማለት ቀላል ነገር አይደለም። ጤናና ስፖርት ሪሌቲቭ አላቸው። ስለዚህ በጣም ያሳዘነኝ ምንድነው ይሄ ሁሉ ባለሙያ እዚህ ኃይሌ ሪዞርት ያድሩ አንዳንዴ እስቲ ማን እንቀሳቀሳል ብዬ ጂም ሁሉ ገብቻል። አንድም ሰው አላየም። አንድም ሰው ልክ አይደለም። ይሄ እቅድ ውስጥ አስገብታችሁ ምናልባትም እውነት ኢኮኖሚሊ ያለ እናንተ ደግሞ ስፖርት አይኖርም። ለምሳሌ አሁን ዶሃ የዓለም እግር ኳስ ስታዘጋጅ አገሪቷ የሰራችውን ሆስፒታል ቢታይ የሚገረም ነው። በዓለም ላይ በ40 ሄክታር ላይ ማለት ነው። ምክንያቱም ጤና ከሌለ ወጥተህ አትሮጥም። ጤና ከሌለ ደግሞ መጫወትም አትችልም። እናንተ ከሌላችሁ ደግሞ ሁሉም ዶፒንግ ወስድና ያለ አግባብ ይሆናል። ብዙ ነገር ሰራልና ስፖርት ላይ እንቅስቃሴ ብታደርጉ ብትገናኙ፣ እንግዲህ በስፖርት ሴክተሩም አለ ከነሱ ጋር ሪሌት አድርጋችሁ እንደገና ደግሞ በጤና ጣቢያ ይፈልጋል። ህመምተኛው ራሱ ስታመም ሄዶ ያንን ሲሰራ ብሪሊያንት ይሆናል ማለት ነው። ታንኪዩ። አንዴ ወደ ላይ ማለት ከመቀመጫ ተነሱና አንዴ ግብራችን የ2017 በጀት ዓመት የሴክተራችን አንኳር እቅድን ለመተግበር በጤና ሚኒስቴርና በክልል እንደዚሁም በከተማ መስተዳደር ጤና ቢሮዎች መካከል የሚደረግ የፊርማ ስነ ስርዓት ነው ማለት ነው። እንግዲህ እዚህ በየዓመቱ ቃላችንን እያደስን የጋራ ፊርማችንን እያሳረፍን የምናከናውነው መርሃ ግብር ነው የሚሆነን። በዚህ መሰረት የኢፌዴሪ ጤና ሚኒስትር የሆኑትን ክብርት ዶክተር መቅደስ ዳባ ወደዚህ እንዲመጡልን እየጋበዝኩኝ የትግራይ ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ፣ የአፋር ብሔራዊ ክልል ጤና ቢሮ ኃላፊ፣ የአማራ ክልል ጤና ቢሮ ኃላፊ፣ የኦሮሚያ ክልል ጤና ቢሮ ኃላፊ፣ የሶማሌ ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ፣ ሁላችሁም የክልል ጤና ቢሮ ኃላፊዎች ወደዚህ እንድትመጡልኝ እየጠየኩኝ የሲዳማ ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ፣ የማዕከላዊ ኢትዮጵያ ብሔራዊ
ክልል ጤና ቢሮ ኃላፊ፣ የደቡብ ኢትዮጵያ ብሔራዊ ክልል ጤና ቢሮ፣ የደቡብ ምዕራብ ኢትዮጵያ ብሔራዊ ክልል ጤና ቢሮ፣ የጋምቤላ ብሔራዊ ክልል ጤና ቢሮ ኃላፊ፣ የቤንሻንጉል፣ የሐረሬ፣ የአዲስ አበባ፣ የድሬዳዋ ጤና ቢሮ ኃላፊ ወደዚህ እንድትመጡ እየጠየቅኩኝ ይህንን የፊርማ ስነስርዓት የሚያስፈጽሙልንን በጤና ሚኒስቴር የስትራቴጂክ ጉዳዮች ስራ አስፈጻሚ የሆኑትን ዶክተር ሙሉቀንን ወደዚህ ጋብዛለሁ። በተሰጣችሁ ሰነድ ላይ የመጨረሻ ገጽ ላይ የተቀመጠ የፊርማ ቃል የምንገባበት አለ። እሱን ላይ ነው የምንፈርመው። ይህ የፊርማ ስነስርዓት እንግዲህ የ2017 በጀት ዓመት አንኳር የእቅድን ለመተግበር በጤና ሚኒስቴርና በክልል ጤና ቢሮዎች መካከል የተፈረመ የጋራ ስምምነት ነው። ፊርማ ስነስርዓቱ ይህ እንግዲህ በቀጣይ አጠቃላይ የሴክተራችን የተቀመጠውን የልማትና የኢንቨስትመንት እቅድ ላይ አንኳር የሚባሉ ተግባራትን ለመፈጸምና ከመላው ማህበረሰባችን ጋር እውን ለማድረግ የሚደረግ የፊርማ ስነስርዓት ነው። ይህም የፊርማ ስነስርዓት በዋናነት የጤናውን ዘርፍ የጤና አገልግሎት ጥራትና ፍትሃዊ ተጠቃሚነት በማረጋገጥ ምርታማ ዜጋ በዘላቂነት ማፍራትን ተቀዳሚ ዓላማው በማድረግ ባለፉት 2 አስርት ዓመታት በርካታ ስትራቴጂክ እቅዶች ተተግብረዋል። የማህበረሰቡን ተሳትፎ በማጎልበት እያንዳንዱ ዜጋና ቤተሰብ የራሱን ጤና እንዲያመርትና አሳይ ሁኔታዎችን መፍጠር የዘርፉ ዋነኛ ስልት እንደነበር ይታወቃል። ስትራቴጂክ እቅዶችን በተሳካ ሁኔታ ለመተግበር የህዝብ ንቅናቄን መፍጠር፣ እቅዱን ለባለድርሻ አካላት ማስተዋወቅ፣ የጤና አገልግሎት ግብዓቶችን ተደራሽነት ማረጋገጥ፣ የጤና ኤክስቴንሽን ፕሮግራሙን እና የመጀመሪያ ደረጃ ጤና ክብካቤን ማጠናከር፣ የጤና ስርዓቱን በቴክኖሎጂ ማዘመን፣ የቅርብ ድጋፍና ክትትል ማድረግና በመረጃ ላይ የተመሰረተ ውሳኔ የመስጠት ልምምዶችን ዘርፉ ቅድሚያ ሰጥቶ የሚተገብራቸው የትኩረት አቅጣጫዎች ናቸው። የ2017 በጀት ዓመትም ከላይ ከተጠቀሱት የትኩረት አቅጣጫዎች በተጨማሪ የመጀመሪያ ደረጃ የጤና ክብካቤ እምርታ በማፋጠን የዘላቂ የልማት ግቦችን ስኬት ማረጋገጥ የበጀት ዓመቱ ቁልፍ መሪ ቃል በማድረግ የስትራቴጂክ እቅድ ትግበራ ተጠናክሮ የሚቀጥል ይሆናል። የፌዴራል ጤና ሚኒስቴርና የክልል ጤና ቢሮዎች ከባለድርሻ አካላት ጋር በመተባበር የጤና አገልግሎት ጥራትና ፍትሃዊነት ተጠቃሚነትን ለማረጋገጥ የሚያስችሉ ስልቶችን በበጀት ዓመቱ አጠናክሮ መተግበራቸው እንደሚቀጥሉ ያረጋግጣሉ። የጤና ስርዓቱን የበለጠ ለማጎልበት ፍላጎትና በአቅርቦት መካከል ያለው ልዩነት እንዲጣጣም ለማድረግ ዘርፉ ጥረቱን አጠናክሮ የሚቀጥል ይሆናል። በተጨማሪም በበጀቱ የጤና ስርዓቱ ተፈጥሯዊና ሰው ሰራሽ አደጋዎችን የሚቋቋም ወይም አይበገሬ ማድረግና በግጭቶችና አንዳንድ በተፈጥሮ አደጋና ወረርሽኝ ለተጎዱ አካባቢዎች አጥጋቢ የአደጋ ጊዜ ምላሽ መስጠት ቁልፍ የትብብር አቅጣጫዎች ነው ይቀጥላሉ። በዚህ ስምምነት የጤና ሚኒስቴርና የጤና ቢሮዎች የ2017 በጀት ዓመት የተቀመጡ ግቦች ለማሳካት የሚያስፈልጉ ግብዓቶች በማቅረብ ረገድ ወደ ታችኛው እርከን ማውረድና አስፈላጊውን ክትትልና ግምገማ ማድረግ ዓላማዎቹ ሆነው በየደረጃው እንደሚሳኩ ተስማምተዋል ይላል።
በዚህ ስምምነት የጤና ሚኒስቴርና የክልል ጤና ቢሮዎች ለ2017 በጀት ዓመት የተቀመጡትን ግቦች ለማሳካት የሚያስፈልጉ ግብዓቶችን በማቅረብ እቅዱን ወደ ታችኛው እርከን በማውረድና አስፈላጊውን ክትትልና ግምገማ በማድረግ ዓላማዎችን በየደረጃው ለማስኛ ተስማምተናል ይላል። እሺ ሁላችሁም የፊርማ ስነስርዓት ያከናወናችሁበትን የእቅድ አንኳር እቅድ የያዘውን የሴክተሩን የ2017 እቅድ እንድትይዙትና ከታላቅ አክብሮት ጋር ከመቀመጫችሁ እንድትነሱልኝ በአክብሮት ጠይቃለሁ። እቅዳችሁን በፊት ለፊት በያዛችሁት በኩል ወደፊት ፍሮንትሊ ወደፊት ገጽ ብታረጉልን ግን እንደዚህ ነው። ይሄ በ2017 የሴክተራችን አንኳር እቅድ ለመተግበር በጤና ሚኒስቴርና በክልል ጤና ቢሮዎች መካከል የተደረገ ግምገማ ስነ ስርዓት ነው። በዚህ እንግዲህ የተቀመጡ 9 ስትራቴጂክ አቅጣጫዎች አሉን። በእነዚህ አቅጣጫዎች ላይ የተቀመጡ ኢኒሼቲቮችን ከመለኪያቸው ጋር ለመተግበር ሁሉም ቃላቸውን መግባታቸውን የሚያሳዩበት መርሃ ግብር ነው። እባካችሁ ሞራል እጅግ በጣም እናመሰግናለን። ክብርት ዶክተር መቅደስ ዳባ ይህንን የሰነድ ደግሞ እዛው እንዳለን ክብርት ዶክተር መቅደስ ዳባ ይህንን ሰነድ ደግሞ በዋናነት ለሚያስፈጽመው ዶክተር ሙሉቀን እንዲሰጡልኝ እጠይቃለሁ። ይህ ሰነድ በዋናነት በክትትልና በድጋፍ በመፈጸም ደረጃ የስትራቴጂክ ጉዳዮች ክፍል ኃላፊነት ይኖርበታል። ከዚህ አንጻር ሰነዱን ተረክቧል። ቀጣይ ደግሞ ሪፖርቱን የምንሰማ ይሆናል ማለት ነው። እጅግ በጣም እናመሰግናለን። ሁላችሁንም ከታላቅ አክብሮት ጋር ወደ መቀመጫችሁ እንሸኝ። ዶክተር ሙሉቀን ከዚህ በኋላ የሚኖረን የጆይንት ስቴትመንት የሚቀርብበት ይሆናል ማለት ነው። አጠቃላይ የጆይንት ስቴትመንታችን የ2017 የጤናው ዘርፍ ዓመታዊ ጉባኤ ዶክተር ሙሉቀን አድርገው ያቀርቡልናል ማለት ነው። እሳቸውን በአክብሮት ወደ መድረክ ጋብዙልኝ። Joint statement of the 26th annual review meeting. The participants of the 26th annual review meeting convened in the beautiful city of Arbaminch, which is renowned for its spectacular tourist attraction of 40 Springs Nature National Park, abundant fruits, and rich cultural heritage from November 1st to 3rd. We express our sincere appreciation to the Ministry of Health and South Ethiopia Regional Health Bureau for organizing this colorful and successful review meeting. We extend our gratitude to His Excellency Elaon Kabede, President of South Ethiopia Regional State, Her Excellency Dr. Mekdes Daba, Minister of Health, Mr. Ndeshaw Shiburu, South Ethiopia Regional Health Bureau Head, and Dr. Owen Kalwa, HPN representative, for their opening remarks and keynote speech with inspiring message. We are also grateful to distinguished state ministers, members of parliament, regional health bureau and agency heads and delegates, federal hospital representatives, MOH management members,
representatives from the academia, professional associations, CSOs, and the private sector, HPN partners, and all other participants for their presence and active engagement in all the 26 ARM events. A special appreciation goes to the South Ethiopia cultural team in the regional police march band for their captivating performance that showcased the region's vibrant cultural heritage. The meeting central theme, transforming primary health care to accelerate progress towards SDG, is a timely motto that underscores the ministry's commitment to meeting SDG targets by renewing our efforts on primary health care that improves access to and utilization of essential health services to the population. The review meeting participants want to extend their appreciation to the Ministry of Health and South Ethiopia Regional Health Bureau for organizing field visit programs to health facilities and communities to share experiences and lessons that can be replicated in other places in the country. And also for arranging comprehensive group and panel discussions on priority health system topics. The 26 ARM participants congratulate the awardees for their outstanding achievements and community services. We thank the Ministry of Health for the recognition of the awardees that will have a positive impact on inspiring health workforce. We, the participants, congratulate Ministry of Health, Regional Health Bureau, health workers, and all stakeholders for the remarkable and promising achievements in improving key maternal and child health services such as improved performance in antenatal care and health facility, enhanced prevention control of communicable and non-communicable diseases such as improved performance of TB treatment coverage and success rate, achievement of the second and third 95 targets of HIV, integration of NCD services to primary health care that improved access and utilization of services including screening and treatment of major NCDs like hypertension, DM, and cancer, enhanced efforts to prevent and control outbreaks, optimization of the primary health care system through strengthening community engagement strategies, redefining services at health posts, implementing different reforms such as ACRI and PHC clinical guidelines to improve the quality of services, improve health outcome in SBFR implementing hospitals and its expansion to primary health care units, a slight increment in the share of domestic pharmaceutical supply from the overall supply, digitalization efforts, especially the integration of MFR with DHIS2, the Tsudu Health Facility initiative, which has already started in selected federal hospitals and pilot woredas. While acknowledging these achievements, we recognize the following priorities requiring attention: controlling the ongoing malaria outbreak and strengthening prevention and control efforts, addressing regional disparities in service access and utilization, improving health density and improving needs at health facilities, enhancing pharmaceutical supply, especially through strengthening domestic pharmaceutical production, optimizing health service quality and equity, strengthening DHIS2 data timeliness and data triangulation practices from different sources, strengthening the mobilization and efficient utilization of resources. We commend the valuable contributions of HPN development partners, multilateral organizations, private sector stakeholders, civil society organizations, and all other stakeholders. The 26 ARM participants pledge our commitment to implement the 2017 Ethiopian Fiscal Year 4 Plan, which is the second year of the HSAP, support the transformation of primary health care, contribute gaps, strengthen implement recommendations from the group discussions and field observation, realizing UHC and SDG targets by transforming the primary health care to
የ26ኛውን የጤና አመታዊ ጉባኤያችንን የመጀመሪያ ደረጃ ጤና ክብካቤ መርታ ለዘላቂ የልማት ግቦች ስኬት በሚል ስናካሂድ ቆይተናል። በጣም የተሳካ ብዙ ነገሮችን ያየንበት እንደ መጀመሪያውም እንደ ግባችን የመጀመሪያ ደረጃ ጤናን ልናይ አብረን ቃል የገባንበት ብዙ ነገሮችን የተመለከትንበት እንደነበረ አይተናል። ከ26ኛው ቀጥለን ግን በጣም ከፊት የሚጠበቅ ቁጥሩ 27 ወደ ወጣትነት እያለፈ ወደ ብዙ እድሜ እየጠበቀ ያለ አመታዊ ጉባኤ ስላለን ቅድሚያ የምናደርገው 27ኛውን አመታዊ ጉባኤያችንን የምናካሂድበትን ቦታ መመካከር፣ መምረጥ፣ ፕሌጅ ማድረግ ስለሆነ ቅድሚያ ለሱ ክልሎች እንደተለመደው ይሄ 27ኛው ጉባኤ እኔ ጋር ነው የሚካሄደው የሚል ፕሌጅ የሚያደርጉበትና ራሳቸው ሪኮመንድ የሚያደርጉበት ሰዓት ስለሆነ ለሱ የሱ መርሃ ግብር እናካሄዳለን። መጀመሪያ ቅድሚያ አንድ ከሁሉም ፕሌጅ እንወስዳለን። ማይክ ይመጣል፣ ፕሌጅ ይደረጋል ማለት ነው። እኛ ጋር ነው የሚሆነው 27ኛው አመታዊ ጉባኤ እኛ ጋር መሆን ያለበት ምክንያት በዚህ ምክንያት ነው የሚለውን ያቀርቡልንና ያ ጉባኤው ተስማምቶ አስተያየት የሚወስድበትና ለ27ኛው ጉባኤያችን ዝግጅት የምናደርግበት ስለሆነ በጣም ሁሉም ጋር ዞረን ማካሄድ ሀገራችን በጣም ሰፊ ደሳስ የሚሉ ነገሮች ስላሏት ህብረ ብሔራዊነታችንን የጠበቀ በጣም ትልቅ እሴት ያላት ስለሆነ የሚቀጥለው የሚደረግበትን ከሙሉ ግብዓት ጋር የምንከታተልበት ስለሚሆን ህብረተሰቡ ይህንን እንዲያደርግ እድል ሰጣለሁ። እጅ ላወጡት ለቅድሚያ ለድሬዳዋ። እሺ፣ አመሰግናለሁ ዶክተር መቅደስ እንዲሁም ታዳሚዎች። ያው ድሬዳዋ በጣም ይሄንን አመታዊ ጉባኤ ካዘጋጀ በጣም ረጅም ጊዜ ሆኖታል። ከዛ በኋላ በርካታ ኢኒሼቲቮችን ተግባራዊ በማድረግ እንደ ሀገርም ቤንችማርክ የሚሆኑ ውጤቶች ስላሉ ከዛም በተጨማሪ በሌሎች ሴክተሮች ጋርም ተቀናጅተው በሚሰሩ ስራዎች እንዴት እየተመጋገበ የጤና ፖሊሲ በሁሉም ሴክተር ፖሊሲ ውስጥ መኖሩን የሚያሳዩ አንዳንድ የተጀመሩ ነገሮች አሉን። እስከ 27ኛው መድረሻ ድረስ ደግሞ ፍሬያቸው ይታያል ብዬ አስባለሁኝ። ያው ድሬዳዋ አብዛኛው ህዝብ በጣም የሚወደው የምስራቅ ፓርት ስለሆነ ያው ታዳሚ ወርጠዋል ብዬ አምናለሁኝ። የመጀመሪያ ደረጃ ጤና ክብካቤ መርታም በጣም ብዙ ኤግዛምፕላሪ የሚሆኑ ነገሮች አሉ። በተለይ ደግሞ ከእናቶችና ህጻናት ጤና ጋር በተያያዘ ፓዮኒር የሆኑባቸው ነገር አሁን ደግሞ ተጨምረውባቸው ሌሎች ውጤቶች የሚታዩባቸው ናቸው። ለኤስዲጂ ስኬትን ማሳያ የሚሆኑ ይኖሩናል ብዬ ፕሮሞት አደርጋለሁ። ያው እንድትመርጡኝ እጠይቃለሁ። እሺ፣ ቅድሚያ እዚህ ጋር አይቱን ከጃው ተታይተለ በተራ እንደዚህ ዙር። እሺ፣ ሳሙኤል አመሰግናለሁኝ። ያው ከማዕከላዊ ኢትዮጵያ ነው። ማዕከላዊ ኢትዮጵያ ማለት ከአዲስ አበባ በጣም ቅርብ ክልሉ ሲገባ ከ50 ኪሎ ሜትር ርቀት ላይ የሚገኝ ግን የጤና ቢሮ መቀመጫ ወደ ሆነችው ከተማ ለመግባት 20 ኪሎ ሜትር አካባቢ የሚኬድበት ነው። ይሄ ክልል አዲስ ክልል ነው። ግን አዲስ ክልል ቢሆንም ለጤና ሚኒስቴር ብዙ ሞዴሎች የተሰራበት ብዙ በፓይለት ደረጃ ላይ የተሰራበት በዘንድሮ ዓመት በፕራይመሪ ሄልዝ ኬርም ጤና ጣቢያም ጤና ኬላ ምርጥ የተባለው አንደኛ የወጣው እዛ ክልል ላይ ነው። ከኮምፕሬሄንሲቭ ሆስፒታሎች ጀምሮ ወራቤ ላይ አጠቃላይ ሂደት ወራቤ ሆስፒታል ከጄነራል ሆስፒታሎችም 3 ምርጥ የተባለ በሀገር ደረጃ ላይ የተመረጠበት ነው። ኤምአር የመጀመሪያ የጀመረ በራሱ ኢኒሼቲቭ ጤና ሚኒስቴር ሳይሰጠው ቡታጀራ ሆስፒታልን የመሰላለና በጥቅል ሲታይ ብዙ ብሔሮች ያሉበት ቢመጣ ለሀገር ሞዴል የሆኑ ፓይለቶች ከሲቢኤችአይ ብናይ ሲቢኤችአይ ላይ አጠቃላይ ከፑሊንግም ካፕቴሽን የጀመረ አካባቢ ነው። ፒቢኤፍ የሚባለው እዛ ክልል ውስጥ በፓይለት ደረጃ አሁን እየተሰራ ያለበት ነው። አርብቶ አደርና እነዚህን በቅርበት በሁሉም መዋቅሮች ሲኬድ በአንድ ሰዓት ቫሪዬሽን
ሰፊ መዋቅሮችን ማየት ይቻላል። ወረድ ሲል በ20 ደቂቃ ውስጥም ደግሞ ከአንድ ዞን ወደ አንድ ዞን የሚካሄድበት አለ። ከሆቴል ምቹነት አንጻር ብዙ አማራጮች አሉ። ሆሳና ከተማ፣ ቡታጅራ፣ ወልቂጤ ከነዚህ መርጦ ሚኒስትር ኦፍ ሄልዝም ሌላውም አጋር ቢመጣ በፍቅር ተቀብለን ያው ከህዝቡ ጋር የሚኖር የትኛውም ቦታ ላይ ያለ ማህበረሰብ ነው። በእርግጠኝነት እድሉ ሁሉም ይሰጣል ብዬ ነው የማስበው። አመሰግናለሁ። አመሰግናለሁ አቶ ሳሙኤል ከማዕከላዊ ኢትዮጵያ። እሺ ያሲን። እሺ አመሰግናለሁ ክብርት ሚኒስትር። እኔ ሐረሪ ክልል ወክዬ የ2018 27ኛው የጤና ዘርፍ ጉባኤ ሐረር ላይ ቢደረግ የሚል ጥያቄ ፎርማሊ ለማቅረብ ነው። ያው እንደሚታወቀው ሐረሪ ክልል ብዙ ኢኒሼቲቭ በተግበር በ2016 ያለውን ፐርፎርማንስ እኔ ከምናገር ጤና ሚኒስቴር የራሱ ሪፖርት ወደ ኋላ ተመልሶ ቢያይ የተሻለ ምስክርነት አለ ብዬ አስባለሁ። ስለዚህ ሐረሪ ክልል አንድም ጊዜ ይሄንን ጉባኤ አላዘጋጀም። ስለዚህ ሐረር ደግሞ እንደምትታወቀው በብዙ ታሪካዊ እንዲሁም ደግሞ ማህበራዊ ሴቶቿ የምትታወቅ ከተማ ነች። ይሄ ጉባኤተኛ በሚቀጥለው ዓመት ሐረር ላይ ቢገኝ በግሉም ከዛም አልፎ ደግሞ ለጤና ዘርፍም ጠቃሚ የሆነ ነገር ያገኛል ብዬ አስባለሁ። ከዛም ባለፈ ደግሞ በተለየ መልክ ዝግጅት አድርገን ከምስራቅ ሐረርጌ ዞን የኦሮሚያ ክልል ምስራቅ ሐረርጌ ዞን ጋርም በመቀናጀት እንዲሁም ከድሬዳዋ ከተማ አስተዳደር ጋርም በመቀናጀት ጉባኤው የተሻለ እንዲሆን ሙሉ ትኩረት አድርገን እንደምንሰራ እያረጋገጥኩ ከአሁን በፊት በተለየ ሁኔታ ሌሎችን ኢንቲግሬት ባደረገ መልክ ይሄን ጉባኤ ለማዘጋጀት እንደምንዘጋጅ መልእክቴን እየገለጽኩ የቀጣይ ዓመት ጉባኤ ለሐረሪ ክልል እንድሰጡ በማክበር ጠይቃለሁ። አመሰግናለሁ። እሺ ፕሮፌሰር ነጻነት ኦሮሚያ። በ2018 በኦሮሚያ በጅማ ከተማ ልንቀበላችሁ ዝግጁ ነን። ጅማ ከተማ ለየት የሚያደርገው ከፕራይመሪ ኬር እስከ ተርሸሪ ኬር በትንሽ ቦታ ላይ ብዙ አይነት ልምድ ሼር ልታደርጉ ትችላላችሁ። እንዲሁም አንጋፋው ጅማ ዩኒቨርሲቲን ልትጎበኙ ትችላላችሁ። በተጨማሪም የጤና የኢኖቬሽን ኢኒሼቲቭስ በብዛት አሉ። ይሄን ሁሉ ልትጎበኙ ስለምትችሉ ጅማን ምረጡ። ኦሮሚያ። እሺ በዚህ ከቀጠልን ሁሉም ክልል ፕሌጅ ማድረጉ ስለማይቀር በዚህ ጋር ፖዝ አደርገዋለሁ። በጣም ግዴታ እንትን የሚል ካልኖረ ምክንያቱም ያሉን የመጡት በጣም የሚያጓጉ ይሄ ነው የኢትዮጵያ ውበቱ ደስ የሚለው ብዙ የምንሄድበት ብዙ የምናየው ብዙ የምንጎበኘው ብዙ የምንማርበት ታሪክ አለን። እናስቀናለን። የእውነት አናስቀናም? እስቲ ለራሳችሁ በቅርብ ጊዜ የአፍሪካ የዓለም ጤና ድርጅትን ማን ሆስት ያደርግ እንዴት ይሁን እየተባለ ከዛ ደግሞ የዓለምንም በብዙ ነገር ብዙ ስቴጆች ላይ እንገባለን። አንዳንድ ጊዜ ሀገሮች ራሱ ከብዷቸው አይ እንደዚህ አይነት ነገር ብሎ ይፈራሉ እና የሚፈልግ የሚጠራ የሚጠይቅ የሚያሳይ ታሪክም ስላለን ሌሎች ራሱ ለሌላ እድል እንስጥ ብለው ትተው ነው እንጂ አውቃለሁ እኛን እኔ አሁን ሁሉም እዚህ ውስጥ ያለ ክልል ሁሉም ጠይቋል። እንደው በአሁኑ ግን እንደው ሪዝን ብሰጥና ለሌላው እድል ብሰጥ ብለው ነው አብዛኞቹ እንትን ያሉት ዝም ያሉት። ስለዚህ ዝም ላሉትም እናጨብጭብላቸው። በተለይ በባለፉት በተከታታይ ጊዜ እኛ ራሳችን አዘጋጅተው ዝግጁ ነን ብትመጡም በጣም ሁሉ ነገር ሙሉ ነው ብለውን በአማራ ክልል ልናደርግ 2 ጊዜ አስበን ነበር። እኛንን ከብዙ ነገር አንጻር እንዴት አድርገን በሚቀጥለው ቢሆን እያልን ከብዙ ከፓርትነርም ከምንም ጋር ተመካክረን እንደዛ ያደረግነው ያሁኑንም ወደዚህ ያመጣ ነው። ስለዚህ በሚቀጥለው ላይ እኛ ራሳችን ስትንመጣ እነሱ እንደውም እንትን እንዳትሉ ብለን ነው እኛንን እጅ እንዳታወጡ ብለን ያልናቸው።
እነሱንም ደጋግመው በብዙ ነገር እያገዙን እዚህ ያለውን ራሱ ፕሮግራም እንደሻው ተናገር ቢባል ብዙ ሀሳብ ስላካፈሉ እጅግ አድርጋችሁ አመስግኑልኝ። በእውነት እኛ ነን የተጫናቸው የሚለውን እንድታውቁት ብዬ ነው። የብዙ ዝግጅት ፕሮግራሞች እያደረጉ እስከ ብዙ ነገር እያስተካከሉ እየቆዩ ነበረ። ተዘጋጅቶ መቀየር ይከብዳል እና አዘጋጅታችሁ ትንሽ እየገፋን ስለሆነ በዚህ አጋጣሚ እናንተንም ማመስገን ፈልጋለን። በሚቀጥለው የሚኖረን ላይ 2018 ድፍን ዓመት ነው። ሞላ ብለን ነው የምንመጣው። ጉባኤው ይሄ አዳራሽ እንደምታዩት ከ1500 በላይ ይዛል። ከዛ ውስጥ ነው እንግዲህ እኛ ገድበን በብዙ ቦታ ዛሬ እንደዚህ ሆኖ የተገናኘ ነው። በመክፈቻው ፕሮግራም ብዙ ነገሮች እንደነበሩ አይታችኋል። በኋላ መዝጊያ ላይ ደመድመዋለሁ። የሚቀጥለውን ለመቀበል በጣም የበለጠ አርምን ከፍ አድርገን የምንመጣበት አመታዊ ጉባኤያችን በጣም የሚደምቅበት እንደሚሆን እርግጠኛ ነኝ። ስለዚህ ያንን ሆስት ለማድረግ ያንን ለመቀበል ዝግጁ ነን ብለው የቀረቡትን ለእናንተ አመጣለሁ። ከዚህ በፊት ስትመርጡ እንዴት እንደምታደርጉ የራሱን ፕሮሲጀር ማየቱ መልካም ስለሆነ ያንዳንዱ የክልል ጤና ቢሮዎች አውቃለሁ በጣም ከባድ ነው። ቮት ማድረግ ራሱ ብዙ ብናረግበት ብላችሁ ሁሉም ጋር አካፍለን እንዳትሉኝ፣ የወጪውን አንችለውም። አከፋፍለን አንዱ ጋር በጎን አድርገን ኦሮሚያ አድርገን ከዛ ከጅማ ደግሞ ወደ ሀረር ሄደን ከሀረር ገባ ብለን ሶስተኛውን ቀን ጄሲሲውን ሌላ ቦታ እንደምትሉኝ ስለማቅ ለዛሬ በአየር መንገዳችንም እንደምትተማመኑ እርግጠኛ ስለሆንኩኝ እንደዛ እናርግ እንዳትሉኝ ለዛሬ ተባበሩኝና የሚቀጥለውን የምንመርጥበት ሰዓት ላይ ነን ያለነው። ስለዚህ በድምጽ እናደርገዋለን። መጀመሪያ ግን ከዛ በፊት አራቱ እንዲመካከሩ እና በዝግ ትንሽ ደቂቃ እንድንሰጣቸው ትንሽ እድል እንሰጣለን። በዝግ እርስ በርስ ተመካክረው ያሰር ምክንያቱም ከአራት አጥብበው በእርግጠኝነት አንድ ሆነው እንደሚመጡ ስለምናቅ በተራ በተራ ራሳቸውን ደርድረው አስተካክለው እንዲመጡልን። ባህላችን በጣም ትልቅ ባህል ስለሆነ በምክክር የማይፈታ ነገር ስለሌለ እርስ በርሳቸው ተመካክረው አዘጋጅተው ራሳቸውን እንዲመጡ እድል ለነሱ ሰጥተናል። ሸምጋይ ለሽምግልና ስቴት ሚኒስተሮቻችንን በሙሉ ሚኒስተር ዴታዎች ትንሽ ቆይታችሁ እንድትሄዱ
የሚመስለው። ንግግራቸውን በስክሪን እያያችሁ ቦታ እየወሰንን ነው ብላችኋል አንዳንዶች። ካለምንም ባያዝ የምክክር ሰዓቱን እኛ ለሌላ እንጠቀምበታለን። ውይይቱ እየተደረገ ወደፊት ወደዚህኛው ላምጣውና ቅድሚያ እንደምታዩት እንግዲህ ብዙ ባህል አለን። አንድ ጥሩ ባህላችን ደግሞ ብጭቅጭቅ ካለ ነገር ወደ ትንሽ ሰፋ እያደረግን ከሌሎችም ምሳሌ ብዙ ነገር ላይ ስላየ ነው አሰባስበን ለምርጫ ቀላል እንዲሆን አድርገን አሰባስበን እናቀርበዋለን ብዬ አስባለሁ። በዚህ አጋጣሚ እንግዲህ የመጀመሪያ ደረጃ ጤና ክብካቤ መርታ ለተፋጠነ የዘላቂ ልማት ግቦች ስኬት ብለን የጀመር ብዙ የተነሱ የጉባኤው ሀሳቦች አሉ። ከመጀመሪያው ጊዜ ጀምረን የነበሩንን ውይይቶች የመዝጊያ ንግግሬን እያረኩ አይደለም፣ እነሱ ዲስትራክት ላረጋችሁ ነው። ሳያችሁ ስክሪን እያያችሁ ቦታ ልመርጡ ስለሆነ እንዳትሳሳቱ ነው። ምናልባት ግን ደቂቃና የእድል ጊዜ ስለሚያስፈልገው ወደ እድል ጊዜ መሰብሰቢያ እናደርገዋለን። ስንት ደቂቃ ቀራችሁ? 5 አደራዳሪዎቹ ራሱ በመሃል በቃ በዚህ አጋጣሚ የቋሚ ኮሚቴ አባላትን የቋሚ ኮሚቴ አባላት እንዲገቡበት ሊያስፈልግ ይችላል። በምርጫ ነው የምናምነው። እሺ ስምምነት ከሌለ መድገሜ አይቀርም።
ፕሮጀክት ጨረስን ማለት ነው። እስቲ መጀመሪያ ራሱ አደራዳሪ ኮሚቴው ሌላ አይነት ኢንፎርሜሽን እንዳላመጣልኝ እርግጠኛ እንደሆን ተደራዳሪዎች አንድ ላይ ሆናችሁ አንድ አይነት ስምምነት ላይ እንደደረሳችሁ በምልክት አሳዩ። ተስማምታችኋል? አንድ ሁለት ድሬ ምን እንደሆነ ገና አንተማ ግን ተደራድራችኋል። ሰላም ላይ መሀል ላይ ደርሳችኋል። የመጣው ምክረ ሀሳብ አቀርበዋለሁ። የመጣው የሀረር በመጀመሪያ ካቀረቡ በኋላ ብዙ ነገሮችን መጨረሻ እዚህኛው እናንተ ከተበተናችሁ በኋላ ኮንሲደር በማድረግ መጀመሪያ ከጅማና ከሀረር ጋር ሆኖ ሀረር በተለይ በጆይንትም ይሁን በምን በሚል ሊያቀርቡት የነበረውን በመያዝ ለቦት ልናቀርብ ነበረ የመጣ ነው። ምክንያቱም የሴንትራልም በሚቀጥለው ዝግጅት አድርጌ በተለይ ከላይ ፕራዮሪቲ አድርጋችሁኝ በሚቀጥለው እንዲቀርብልኝ የሚቀጥለው ሀሳብ ላይ ተዘጋጅቶ ከሚቀጥሉት ጋር አብሬ ግን ፕራዮሪቲ እንደሆነ አድርጌ እንድቀርብ ይያዝልኝ። የሚቀጥለው ላይ ማንሳት አይቀርም፣ በሚቀጥለው ግን ሳነሳ ፕራዮሪቲ ይደረግልኝ በሚል የመጀመሪያ የማዕከላዊ ኢትዮጵያ በስምምነት ከዚህኛው ምርጫ ራሳቸውን አንስተዋል። እናጨብጭብላቸው። ልክ ነኝ ሳሙኤል? አቶ ሳሙኤል ያስማማናል? እሺ። ሌላኛው እንግዲህ የቀጥሎ የነበረው የድሬዳዋ ነው። ድሬዳዋ ከዚህ በፊት ፖስት አድርጊያለሁ፣ ርቆብኛል። ነገር ግን አብሬ ጆይንትም ላድርግ ምን ቦት ቢደረግም እስቲ ያለሁኝ የሚል ነበረ። ዘሩ ጽጌረዳ ነበር ያቀረቡት። እንዴት ነው ያለ ነው? ለሌሎቹ ድል ብሰጥ የሚለውን አንስተዋል። በቅርብ ጊዜ የሚያምር ጄኤስሲ አብረን እንዳደረግን ተነስቶ ያንን ለሌሎችም ቢሰጥ ግን ቢመጣም አሁንም እቀበላለሁ የሚል ነው። እንደዛ ነው ስምምነቱ። እኔ ነኝ የጨመርኩበት የቅርቧን ጄኤስሲ። በዚህ አጋጣሚ በ2016 በጣም ትልቅ አቀባበል የተደረገልን ሁለት ቦታዎች ላይ ሁለት የጄኤስሲ አካሂደናል። አንድ ላይ የምንመክርበት ጉባኤያችንን ማለት ነው የጆይንት ስቴሪንግ ኮሚቴያችንን አንዱ በመቀሌ ከተማ በትግራይ ክልል በመቀሌ ከተማ ባደረግነው ፕሮግራም ላይ በጣም ትልቅ አቀባበል ተደርጎ ሁሉም ክልል የጤና ቢሮ ኃላፊዎች በተገኙበት የጥሩ የሪቪው ጊዜ ስለነበረን በዛ የነበረንን ወደ ኋላ 2016ን ዘግተን 2017ን ተቀብለን የምንሰራውን እያደረግን ስለሆነ የዛን ጆይንት ስቴሪንግ ኮሚቴ ተቀበሉን። ክልሉን በሙሉ አቀባበል በተለይ መቀሌ ከተማ በበለጠ ደግሞ የጤና ቢሮ ኃላፊዎችን አንድ ያመስግኑልኝ። በሚቀጥለው በሁለተኛው ጆይንት ስቲሪንግ ኮሚቴያችን ከዛውም ደግሞ አንድ ላይ የኢንተርሴክቶራል ከሁሉም ሴክተሮች ጋር አንድ ላይ ባደረግነው የስርዓተ ምግብ እንዲሁም ደግሞ በሰቆጣ ላይ የነበሩንን ውይይቶች አድርገን በድሬዳዋ ባደረግን ጊዜ ትልቅ አቀባበል ሁለት ኮሚቴዎቻችንን አድርገናል። በዛውም ባለፈው ቅድም ሳቀርብ ሪፖርት ላይ ሰምታችሁታል። ያኔ ላገዙን ለድሬዳዋ ከተማ አስተዳደር በሙሉ ለህብረተሰቡ ያኔ ለነበሩት ለተባበሩን ያኔም ብያለሁ። ግን አሁንም አመቱን ዘግተን 2017ን እየሰራን ስላለ የጤና ቢሮ ኃላፊያችንን ሁሉንም እጅግ አድርጋችሁ እንድታመሰግኑልኝ። አሁን በቃ ትቻለሁ እያለችኝ ነው። እሺ። ከዛ በመቀጠል ግን የጅማና የሀረር አንድ ላይ የመጡ ሀሳቦች ነበሩ። ሀረር ግን እዚህ ጋር ከቆምኩ በኋላ መጨረሻ ከመበተናችሁ በፊት አንድ ሀሳብ አምጥተዋል። የምንድነው ስሙ የሚቀጥለው የአንድ ላይ ያለው ጄኤስሲያችንን እኛ ጋር እናድርግና የዝግጅት ጊዜን ማድረግ እችላለሁኝ። ለሚቀጥለው አይቼ እንደሌላው መወዳደር እችላለሁ፣ ግን ጄኤስሲውን ነው የማደርገው የሚል ሀሳብ አንስተዋል። በዚህ እንስማማለን ነው እንዳላሳስት ትክክለኛ ኢንፎርሜሽን እንዲሆን። ስለዚህ ቀጥሎ ያለን ሶስተኛ ኳርተር ላይ ያለን ጄኤስሲ እዛ ልናደርግ በዚሁ ዝግጅታችንንም ተቀብለናል። ለጄኤስሲ አቀባበል በዛውም ስለሚደረግ አንድ ላይ ይቀበሉልናል። እናመሰግናለን። ይሄ ሰብስቦ ምን ጋር መጣን ማለት ነው። ቆሞ አንድ ሀሳብ የጠየቀ ሰው ነበረን። የኦሮሚያ ክልል ጤና ቢሮ ኃላፊ ፕሮፌሰር ነጻነት ጠይቀው ነበረ ጅማ ላይ እንድናደርግ የሚቀጥለውን አርማችንን እዛ ለማድረግ ትልቅ ዝግጅት ይፈልጋል። እዛ ላይ ለማድረግ ዝግጁ ነን፣ በዛ ተስማምተናል ብለው ነው የመጡት። ስለዚህ ያለምንም ምርጫ በንግግር በስምምነት ብዙ ነገር መፈታት እንደሚችል
ያስተማረን ጉባኤ ስለሆነ ሁላችሁም ለሁሉም እንድታመሰግኑልኝ። በውይይት የማይፈታ ነገር እንደሌለ ትልቅ ምሳሌ ሆናችሁናል። እኔ እንደገና ማጨብጨብ ፈልጋለሁ። ምርጫ ከባድ ነው። ምክንያቱም አንድ ጥሎ አንድ አሳልፎ ምናምን ይሆናልና ማንም የሚጣል የለንም። ለዛ ነው የሚመረጥም የለንም። በጣም ትልልቅ አንኳር ስለሆነ ሁሉም እዚህ ያለው ሁላችሁም በእንደዚህ አይነት በፍቅር በመተባበር አብራችሁ ተባብራችሁ ለማድረግ የሚቀጥለውን የአመታዊ ጉባኤያችንን በጅማ ከተማ ለማድረግ ዝግጅታችንን ስላደረግን እዚህ ዛሬ ርክክብ እንዲያደርጉልኝ ሁለቱንም ዛሬ እንድትጋብዙልኝ እላለሁ። የደቡብ ኢትዮጵያ የአመታዊ 2026 ጉባኤያችንን ያካሄድንበት በጣም በደማቅ አቀባበል የተቀበሉንን የደቡብ ኢትዮጵያ የጤና ቢሮ ኃላፊ እንዲሁም ደግሞ የ27ኛውን ጉባኤያችንን የምናደርግበትን የጅማን ከተማን ወክለው ከኦሮሚያ ጤና ቢሮ ፕሮፌሰር ነጻነት እንዲቀበሉልን በዚሁ አደራላለሁ። በድጋሚ እንዲህ ድምቅ ብሎ ላለቀው ጊዜ እንኳን አደረሳችሁ። 26ኛው አመታዊ ጉባኤያችን ብዙ አጀንዳዎች የተነሱበት ከአጀንዳው መጀመር በፊት ግን ቅድሚያ ተገናኝተን አመታዊ ስራችንን የገመገምንበት የመጀመሪያው የኳርተር ዘግተን 2017ን ደግሞ በስምምነት የምንሰራቸውን በበጀት አመቱ የምናስተካክልበት የጆይንት ሚቲንጋችንን በድማቋ በውቧ የአርባ ምንጮች ቦታ በሆነችው በአርባ ምንጭ ከተማ ስናደርግ ትልቅ አቀባበል ተደርጎልን ስለነበረ ከዚህ ክልል ከዚህ ከተማ ከጋሞ ዞን ከህዝቡ ምርቃት ወስደን አካባቢው ደግሞ እረፍትን አግኝተን ደግሞ አብረን ኃይላችንን አሰባስበን ለሀገራችን ደግሞ የምንሰራውን ስራ ሰንቀን የወጣንበት ጊዜ ስለሆነ 26ኛው አመታዊ ጉባኤያችን የመጀመሪያ ደረጃ የጤና ክብካቤ መርታን ብቻ የምንመለከትበት ሳይሆን የሀገራችን መነሻ የመጀመሪያው የህብረተሰባችን ጤናን መርታ አይተን ለሚቀጥሉት ደግሞ የዘላቂ ጤና ግቦቻችንን የምናፋጥንበትን መድረክ እንድናደርግ በደማቅ ሁኔታ የተቀበሉንን የክልሉን ርዕሰ መስተዳድር ምክትል ርዕሰ መስተዳድር እንዲሁም ደግሞ በመካከላችን የነበሩትን ክልሉን ወክለው ዞኑን ወክለው መርቀውን የወጡ አባቶችን የጤና ቢሮ ኃላፊዎችን ከተማውን መሬቱን ስንረግጠው ስንንቀሳቀስበት ስንተነፍሰው የነበረውን መልካም አየር ሁሉ በፈጣሪ ስም እናመሰግናለን። 26ኛው አመት ጉባኤ እንዲሻሻል እንዲደረግ እንዲሰራ ብዙ ሰዎች ጥረዋል። ብዙ ስራ ተሰርቷል። ያንን ለማድረግ ደግሞ ኮሚቴዎች ነበሩበት። የሰራናቸውን ስራዎች ብቻ አስተካክለን አስቀምጠን ቀምረን የምንወጣበት ሳይሆን በ2017 ለምንሰራበት ደግሞ ለይተን በሚለካ ግብ በሚለካ እቅድ በሚለካና ደግሞ በምንረካከብበት መልክ እንዲዘጋጅ ከስትራቴጂ መንደፍ አንስቶ በ2016 የሰራነው ስራ እንዴት ነበር ብለን እንድንቃይ ሁላችንም መረጃዎቻችንን ያለምንም መሰሰት ያለምንም መቀየር ስላቀረባችሁ መጀመሪያ እጅግ አድርጌ ሁላችሁንም የክልል ጤና ቢሮ ኃላፊዎች ማመስገን ፈልጋለሁ። የ2016 ግባችንን ስናዘጋጅ ስናሰባስብ የስትራቴጂክ ጉዳዮች ብዙ ስራዎችን ሰርተውልናል። በቅድሚያ እንደገና ሌላውን ኮሚቴዎች ማመስገን ከመጀመር በፊት የስትራቴጂክ ጉዳዮች ኃላፊ ዶክተር ሙሉ ቀንን እዛ ውስጥ ያሉትን ቲሞች ሌት ተቀን ሳይደክሙ በየኳርተሩ በየመቶ ቀኑ በምናደርጋቸው ግምገማዎች ሁሉ ከሁሉም ክፍል ጋር በመተባበር ለሚሰሩት ስራ በዛው ለሚያግዙት አካሎች ቲሞች በሙሉ እጅግ አድርጌ መጀመሪያ ማመስገን ፈልጋለሁ።
ይህንን ፕሮግራም ስናዘጋጅ ብዙዎች አግዘውናል። ያንዳንዱ የክልል ጤና ቢሮ ብዙ ስራ ስለሰራ መጀመሪያ የክልል ጤና ቢሮዎችን መታችሁ አብራችሁን የ26ኛው ጉባኤም ብቻ ሳይሆን ለ27ኛው ጉባኤም አብረን እንድናቀድ ስላረጋችሁ ቆማችሁን ልናመሰግናችሁ ፈልጋለሁ። አንዴ ከፍ በሉልኝ፣ አመስግኑልኝ። ሌሎቻችን ቁጭ እንልና የክልል ጤና ቢሮ ኃላፊዎችን ብቻ አስቁመን እንደገና እናመሰግናቸዋለን። የክልል ጤና ቢሮዎች እጅግ አድርገን እናመሰግናለን። በ2016 የሰራነው ስራ እናንተ ባትመሩ፣ እናንተ ከፊት ባትቆሙ፣ እናንተ ባታሳዩ መንገድ ስለሌለው ለሰራችሁት ስራ በኢትዮጵያ ሕዝብ ስም በተለይ ደግሞ በጤና ሚኒስቴር ስም እጅግ አድርገን እናመሰግናለን። አመስግኑልን። ከዛ በተጨማሪ ይህንን አይነት ጉባኤ ስናዘጋጅ የራሱ ኮሚቴዎች በየዘርፉ ነበሩበት። የዘርፉ አዘጋጅ ኮሚቴዎችን በሙሉ እንድትቆሙና በየዘርፉ ያላችሁ ሁሉም ስለምታውቁት ከህዝብ ግንኙነት ከሽልማት ጉባኤ ምንም ነገር ቆንጆ ፐርፌክት ማድረግ ከባድ ቢሆን እንኳን በአሁኑ ብዙ ነገር ተስተካክሎ ብዙዎች ተደስተውበት ከህዝብ ሎጂስቲክ አንስቶ እዚህ እስከምንመጣበት ከኢንፎርሜሽን ከግንኙነት ከትራንስፖርት ከብዙ ነገር ዝግጅት አንጻር በሁሉም ኮሚቴ ውስጥ የነበራችሁ አንድ ጊዜ እንድትቆሙልንና ህዝቡ እንዲያመሰግንልኝ አደራላለሁ። ኮሚቴዎች በሙሉ ቆሙልን። እነዚህ ነበሩ ከጀርባ ብዙ ስራ ሲሰሩ የነበሩት። እናመሰግናለን። ከዛ በተጨማሪም የዚህን ጉባኤ እንዲህ እንዳማረ እንዲሆን ብዙ ፓርትነሮች ብዙ አጋር ድርጅቶቻችን አግዛችሁናል። በተለያየ ጊዜ የእናንተ እርዳታ ያስፈልገናል፣ የእናንተ እገዛ ይሸናል ስንል ምንም ሄዚቴት ሳታረጉ ምንም ሳትሰስቱ ሀገራችንን ለማገዝ ህዝባችንን ለማገዝ ከኛ ጋር ያላችሁን አጋር ድርጅቶች በሙሉ በጥቅል እጅግ አድርጌ ማመስገን ፈልጋለሁ። አመስግኑልኝ። በብዙ ቦታ ላይ ስማቸው በተለያየ ቦታ ሲጠራ ሰምታችኋል። አንዳንዶች ስማቸውን ሳይነግሩ ብዙ እገዛ አድርገውልናል። አንዳንዶች በተለያየ ቦታ አንስተናል። የምንጠራቸው ፊት ለፊት ያልጠራናችሁ በሐሳብም በተለያየ ነገር ያገዛችሁን በሙሉ በተለይ ደግሞ የጤና ሚኒስቴር የማኔጅመንት አባላት የተጠሪ ተቋማት ኃላፊዎች በሙሉ በብዙ ነገር ላይ እጃቸው እገዛቸው ከኮሚቴ የበለጠ ትልልቅ ስራዎች እየሰሩልን ስለነበረ የተጠሪ ተቋማት ኃላፊዎች አንድ ጊዜ ከፍ በሉልንና እናንተንም እናመሰግናለን። የተጠሪ ተቋማት ኃላፊዎች በሙሉ እጅግ አድርገን እናመሰግናለን። የኛ ሴክተር ሰፊ ነው። አንዱን ጠርተን አንዱን ነክተን የምንተወው የለም፣ ብዙ ነው። አንዱ ኤጀንሲ ከሌላው ጋር ባይናበብ ባንሰራ ባንናበብ አመቱን 2016 የሰራነው ስራ ካለ እናንተ ባዶ ስለነበረ በእያንዳንዱ ኤጀንሲ ውስጥ በእያንዳንዱ ተጠሪ ተቋማት ውስጥ በየክልሉ በየከተማው በትምህርት ማዕከላት በዩኒቨርሲቲዎች ውስጥ በብዙ ቦታ ውስጥ ህብረተሰቡን በተለያየ ነገር የምታገለግሉ አመራሮች እንዲሁም ህብረተሰቡ በሙሉ በተለይ ማኔጅመንት አባላት እጅግ አድርጌ በጤና ሚኒስቴር ስም በራሴም ስም በድጋሚ ማመስገን ፈልጋለሁ። በዚህም በመካከላችን የሲቪክ ማህበራት አሉ። ትናንትም መግቢያ ላይ ብዙዎችን ጠርቻለሁኝ። ነገር ግን እነዚህ የምንሰራቸው ስራዎች በአንድ እጅ የማይጨበጨቡ ሁላችንም አንድ ላይ ሆነን ግን ስናነሳቸው በጣም ትልቅ ድምጽ ያላቸው ሌሎችንም የሚጠራ ለብዙ ጆሮ ትልቅ ቆንጆ ድምጽ የሚሆን ትልቅ ቃና ያለው ስራ ስለሚሰራ ተሳስረን ተያይዘን የበለጠ ስራ በ2017 እንድንሰራ አደራይን በዚሁ ማስተላለፍ እወዳለሁ። በዚህ አመት ከያዝናቸው ከነሳናቸው በመካከላችን ያሉ ደግሞ ጠርተናቸው በብዙ ነገር የተገኙ በመካከላችን አሉ። ከሄልዝ ኤክስቴንሽን ሰራተኞች አንስቶ በሁሉም መዋቅር ያሉ የጤና ባለሙያዎቻችን በመክፈቻውም ብለናል፣ በብዙ ነገር አንስተናቸዋል። ደጋግመን አመስግነን ስለማንጨርስ ባለሙያዎቻችን በሙሉ በዛሬም በመዝጊያው ፕሮግራም ላይ በብዙ ቦታ ሆናችሁ የምትከታተሉ የምታዳምጡ ፕሮግራማችንን ብቻ ሳይሆን በ2017 የተሻለ ስራ ምን ይዘን እንውጣ ለሀገራችን ምን እናድርግ የምትሉትን በሙሉ በጤና ሚኒስቴር ስም በራሴም ስም በድጋሚ ማመስገን ፈልጋለሁ።
ጥሪ አድርገናላቸው መተው ብቻ ሳይሆን በተለያዩ መድረኮች የሚያግዙን የቋሚ ኮሚቴው አባላት የተከበረው ምክር ቤት የቋሚ ኮሚቴው አባላት ከስፖርት ማሰራት ጀምሮ አይምሮአችን እንዲፍታታ የበለጠ ደግሞ ለህብረተሰባችን የሚያስፈልገውን ነገር እንድንጠይቅ እንድናነሳ በብዙ ነገሮች ውስጥ እየተመካከርን ህዝቡ የሚያስፈልገውን በሙሉ እንድንሰራ በተለያዩ መድረኮች የመከርን አብረን እየሰራን ያስተካከልን የቀየርን በሚጠቅም ህዝቡን በሚያስፈልገው ጊዜውን በሚመጥነው እኛንም በሚጠይቅ መልክ በሚያግዙን እዚህም ያሉ በርቀትም ያሉ የተከበረው ምክር ቤት በጠቅላላ አባላት የቋሚ ኮሚቴውንም ደግሞ አባላት በሙሉ እጅግ አድርጋችሁ እንድታመሰግኑልኝ እጠይቃለሁ። በመካከላችን ጥሪ አድርገንላቸው የተገኙ በሌላም ቦታ ሆኖ ድጋፋቸውን የሚያደርጉልን የተለያዩ ሴክተር ኃላፊዎች በብዙ እንግዲህ ጤና ቅድም ደጋግማችሁ መድረክም ላይ አንስታችሁታል። የአንድ ሴክተር ወይ የአንድ አካል ስራ ሳይሆን የኛ እንግዲህ አንድ ሰው አንድ ብቻ አይደለም ራሱ ነው። ያ ማለት ሲያድግ ቤተሰብ ነው፣ ከቤተሰብ ህዝብ ነው፣ ማህበረሰብ እያለ አገር እየሆነ ያድጋል። ስለዚህ ጤና የሁሉም ሴክተር ስራ እንደሆነ ስለምናውቅ በሁሉም ሴክተር ውስጥ በተለያዩ ሚኒስቴር መስሪያ ቤቶች ውስጥ ያላችሁ እያገዛችሁን በ2016 እንደጨረስን ሁላችንም ከምንም የበለጠ እንገነዘበዋለን። እኔ 2016 የማየው ባለፉት ወራት የተመለከትኩት ከየትኛውም ጊዜ የበለጠ መንግስት ለጤና ትልቅ ትኩረት ሰጥቶ እየሰራበት ያለ በእያንዳንዱ በምንገናኝበት ጉባኤ ላይ ሁሉ ምን ደረጃ ደረስን፣ እንዴት ነው ያለው የጤና ጉዳይ፣ የህብረተሰቤ ጉዳይ፣ የኔ ጉዳይ ብሎ የሚጠይቅበት ሴክተር እንደሆነ በዚሁም ሁላችሁም እንድትገነዘቡ ትፈልጋለሁኝ። ለዛም ነው እንዲህ አይነት ጉባኤዎች ሲምቦሊክ ያልሆኑ ወይም እንደዚህ ለይታ የሚፈጠሩ ሳይሆን እርስ በርስ የምንመክርበት መንግስት መስራት ያለበትን ነገር የሚመክርበት የሚወስድበት ከማህበረሰቡ የሚቀበልበት ከሲቪክ ማህበራት ከሙያ ማህበራት ከሁሉም የሚቀበልበት ስለሆነ በእያንዳንዱ ሚኒስቴር መስሪያ ቤት ውስጥ ያሉ የሚያግዙንን ሁሉንም የካቢኔ አባላትን ሁሉንም በዚህ አጋጣሚ በጤና ሚኒስቴር ስም በራሴም ስም እጅግ አድርጌ ማመስገን ፈልጋለሁ። አመስግኑልን። ዛሬም ራሱ ብዙዎች ተወካዮቻቸውን ልከዋል። ከጠቅላይ ሚኒስትር ጽህፈት ቤት ራሱ ተወካዮች አሉን በመካከላችን ሁለት። እነሱም ቆመው እስከዛሬ የነበሩንን ቀኖች በሙሉ አብረውን ነበሩ። እንድታመሰግኑልን የጠቅላይ ሚኒስትር ጽህፈት ቤት ተወካዮችን አንድ ጊዜ ከፍ በሉና እስከዛ ድረስ በከፍተኛ ደረጃ ሁሉም ሰው እየተከታተለው ያለ እንደሆነ እንድትረዱትና እንድታመሰግኑልኝ አደራ ማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ። ልክ እንዳልኩት ቅድም ከጠቅላይ ሚኒስትር ጽህፈት ቤት አቶ አሻረቃ ዲጋና ወይዘሮ አሻረቃ ዲጋና አቶ ተሾመ ደበሮ አብረውን ነበሩ። ብዙ ነገር እየመከርን ነው። ብዙ ስራዎች አብረን እንሰራለን። ከዛም በተጨማሪ ቅድም አንስቻለሁኝ አንድ ላይ ተሳስረን የምንሰራው ስለሆነ ከቋሚው ኮሚቴ ውስጥ የተከበሩ አቶ ዱቤ ጅሎ፣ የተከበሩ ወይዘሮ ነቢያት ጥላሁን፣ የተከበሩ ወይዘሮ ታፈራው ሞጣ በመካከላችን ነበሩ። የሚሰራው ስራ የአንድ ሰው ስላልሆነ ውሳኔ የሚፈልጉ የፖሊሲ የስትራቴጂ የተለያዩ ነገሮች የምንነድፍበት ህዝብ የምናገኝበት ጉባኤ ስለሆነ እንዲህ አይነት አመታዊ ጉባኤዎቻችንን በተለይ ደግሞ ከህብረተሰቡ ከመንግስት በተጨማሪ የግል ተቋማት ሪፕሬዘንታቲቮች በመካከላችን ነበሩ። የሲቪክ ማህበራት እንዲሁም ደግሞ የተለያዩ ፓርትነሮቻችን በተለያዩ ስቴጆች ላይ በተለያዩ መድረኮች ላይ ሲናገሩም ሰምታችኋል። ከመክፈቻው ፕሮግራም ጀምሮ በምግብ በጤና እንዲሁም ደግሞ በህብረተሰብ ጤናዎች ዙሪያ ላይ አብረን የምንመክርበት ጉባኤዎች አሉን። አመት ሙሉ እንገናኛለን፣ እንመክራለን። በየቱ አቅጣጫ ላይ ማስተካከል መቀየር የሰራናቸው ጥሩ ነገሮች ምንድናቸው ብለን ስለምሰራ ሁሉንም ማስነሳት ቢያቅተን እንኳን የኤችፒ ግሩፕን በሙሉ ዛሬ የቀሩት ሌሎች በአብዛኛዎቹ በመካከላችን ባይገኙ እንኳን ያሉትን በሙሉ ወክለው የኤችፒን ግሩፕን ቼር የሚያደርጉትን ቲሞች ቆመው እንድታመሰግኑልኝ በዚሁ አጋጣሚ አደራ እላለሁ። ኤችፒን ግሩፕስ could you please raise up so that we can also thank you on behalf of the ministry. Thank you. ብዙ ተጠሪ ተቋማት፣ ብዙ ማህበራት፣ ብዙ ህብረተሰብ ስላለ ሁሉንም መጥራት አንችልም፣ ግን እንድታዩት ነው። የጤና ሴክተር የአንድ ቦታ ስራ ሳይሆን የሁላችንም ነው። ዛሬ ደግሞ የመጣንበት አንድ ላይ የመከርንበት የመጀመሪያ ደረጃ የጤና ክብካቤ ካልጠነከረ፣ ያንን ካላስተካከልን፣ ያንን ካልመራን፣ ያንን ካልያዝን፣ ካልተባበርን
አገራችን ልትደርስበት የምናስበውን ጎል የምናስብበትን ግብ መድረስ ስለሚከብድ ዛሬም እንደገና ቁጭ ብለን መክረናል። ባለፉት ቀናቶች ብዙ የሚያስደስቱ ከሚወራው የበለጠ ጠንካራ አቅም ያላት ሀገር እንደሆነች ተዘዋዙረን አይተናል። ባለሙያዎች ዛሬም በትልቅ መነሳሳት አገራቸውን ያገለገሉ እንደሆነ ባደረግነው ምልከታ ውስጥ ተመልክተናል። ገባ ብለን ህብረተሰቡ ምን ላይ እንዳለም የማየት እድል አግኝተናል። ከናንተ መክረናል። ብዙ ግብአቶችን ወስደናል። ዛሬ ያነሳችኋቸውን በባለፉት ቀናት የነበሩትን ምክክሮቻችንን በሙሉ ወስደን ለ2017 ግብአት እንዲሆኑ አድርገን እንሰራለን። ያነሳችኋቸው ጥያቄዎች መልስ ያላቸው ስለሆኑ የሚመለሱ ለዛ ግን መልስ የናንተ ትብብር፣ የናንተ መረዳት፣ የናንተ ማገዝ ስለሚፈልግ ከዚህ በፊት በበለጠ በቁጭት በመተባበር አብረን እንድንሰራ በራሴም በጤና ሚኒስቴርም ስም አደራ ማለት ፈልጋለሁኝ። የተነሱ ነገሮችን ስንሰበስባቸው በሚቀጥለው አመት ትናንትም እንዳነሳሁት ዋና ዋና ስራዎቻችንን መርሳት የለብንም። ወደ ህብረተሰቡ ስንገባ በሐሳብ በወሬ በእቅድ በወረቀት ዛሬ በተፈራረምነው ብቻ ሳይሆን እግር ለእግር ህብረተሰቡ ድረስ ገብተን የሚያስፈልገውን ለማሟላት የሚጠይቀውን ለማዳመጥ ጆሮአችንን የበለጠ ወደ ህብረተሰቡ የምናስጠጋበት አመት እንዲሆን ለሁሉም ኃላፊዎች ዛሬ በዚህ መካከል ላሉ የተለያየ አመራር ክፍል ኃላፊዎች በሙሉ ዝቅ ብለን የምናገለግልበት የምንሰጥበት አመት እንዲሆን በመስጠት የሚጨመርልን ጊዜ እንደሚሆን እኔ እርግጠኛ ነኝ። ምክንያቱም ጊዜው የበለጠ መስጠት የበለጠ መሰጠት የሚፈልግ ጊዜ ነው። መስጠትም መሰጠትም የሚፈልግ ነው። ለዛ ደግሞ የልብ ጥንካሬ፣ የልብ መተሳሰር፣ መፈቃቀር ይፈልጋል። ስለዚህ በዚህ ውስጥ አደራ ማለት የምፈልገው የዘንድሮ አመት መነሻ ሀሳባችንን ብቻ ሳይሆን ለ2017 የአገልግሎት አመት ብለን እንደተነሳን ሳንረሳ የያዝናቸውን ግቦች ያስቀመጥናቸውን ነገሮች በሙሉ ከወረቀት አውርደን ህዝቡ ጋር የምንገባበት ጊዜ እንዲሆን አመራሩን በሙሉ በዚህ አጋጣሚ በራሴም በጤና ሚኒስቴርም ስም አደራ ማለት ፈልጋለሁ። የብዙ የመልካም አስተዳደር ጥያቄዎች እንዳሉ በብዙ ቦታዎች ላይ ተመልክተናል። ህዝቡ ብዙ ጥያቄ አለ፣ የሚፈልገውም ነገር አለ። መንግስትም ያንን ለማዳመጥ ጠጋ ብሎ የቱ ጋር ነው ክፍተት ያለኝ ብሎ እያዳመጠ እየሰራ እንደነበር በብዙ መድረኮች ላይ ተመልክታችኋል። ብዙ ውይይቶች ተደርገዋል። ጥያቄዎች ብዙ ወጥተዋል። መልስ ግን የምንመልሰው እኛው ራሳችን ከኔ ጀምሬ ምን ቀይሬያለሁ፣ ምን አድርጌያለሁ፣ የቱን ላስተካክል ብለን ማለት ስላለብን አገልጋይም ተገልጋይም አንድ የሆነበት ዘርፍ ጤና ነው። አገልጋይም ተገልጋይም ምክንያቱም ዛሬ ቆመን ጤነኛ ብንሆን ነገ ብንወድቅ የጤናው አገልግሎት ተጠቃሚ ነን። ስለዚህ ስርዓቱን ማሻሻል የራሴ ነው ብለን ራሳችን ለምንራመድበት ልጆቻችንን ለምናሳክምበት ለትውልድ ለምናሻግረው ስራ ከመሰረታዊ ግባት የበለጠ የሚሻገሩ እጃችን ላይ የማይቀሩ ጭንቅላት ላይ ብቻ የማይቀሩ ነገር ግን የሚሻገሩ አሻራዎች እንድናስቀምጥ በራሴም በጤና ሚኒስቴርም ስም እንደገና አደራ ማለት ፈልጋለሁ። የጤና ሴክተሩን ሪፎርም እናደርጋለን ብለን ስንነሳ ብዙ ከዚህ በፊት የተሰሩ ስራዎች አሉ። ያንን ጥለን ሳይሆን ጥሩን እየያዝን መቀየር ያለባቸውን እየቀየርን ከዜሮ መጀመር ሳይሆን ጠንካራ መስመር የተቀመጠባቸውን አወፍረን መሳሳት ያለባቸውን ነገሮች ቀንሰን በብዙ በኦፕሬሽን በተለያየ ነገር ውስጥ የሰራ ያሳለፈ ጤና ባለሙያ ነው እዚህ ውስጥ ያለው። በሽተኛ የሆኑ ነገሮቻችንን በመርፊያችን እያከምን በመድኃኒታችን እያከምን መፍትሄ የሚፈልጉ ነገሮቻችንን ደግሞ እየቆረጥን መጣል ያለባቸውን ነገሮች እየጣልን የምንሄድበት አመት ስለሆነ ቁርጠኝነት የሚፈልግ አመት ላይ ስለሆንን ከመነጋገር ያለፈ ከትዕዛዝ ያለፈ ጠጋ ብሎ እኔ የመቀየሪያ ጊዜ ነው ብላችሁ እንድትሉ በዚህ አጋጣሚ ከአደራ የበለጠ የመቁረጥ የእልህ ዘመን እንዲሆንልን በዚሁ አደራ ማለት ፈልጋለሁ። በብዙ መድረኮች ላይ ስለ ብዙ ነገር እናነሳለን። ክፍተት አለን፣ እውነት ነው። እንደ ሀገራችንም ደግሞ ብዙ ለውጥ እየታየ ነው። ስንመለከት ተላላፊ ባልሆነ በሽታ ላይ በዓለም መድረክ ላይ መሸለም ለኛ መደንገጥ ያለብን ነጥብ ነው፣ ለሌሎች ቢሆን የሚታየው ነገር ግን ትንሿ እርምጃ በሌሎች መንገድ ትልቅ ድምጽ ልትፈጥር ትችላለች። ያሳየናቸው ትልልቅ ነገሮች ለሌሎች ሀገሮች ምሳሌ ሆኖ የመጀመሪያ ደረጃ ጤና ክብካቤ ከኢትዮጵያ እንደ ሞዴል የሚወስዱ ብዙ ሀገሮች የነበሩባት ሀገር እንደሆነች ሁላችንም እናውቃለን። ዛሬም ቢሆን ከብዙ ሀገር ብዙዎች ለትምህርት ወደዚህ ይመጣሉ። እዚህ ላይ ያልቀረቡ በሪፖርት ያልተካተቱ ብዙዎች ለትምህርት ዛሬም ወደ ኢትዮጵያ ይመጣሉ። ከመጀመሪያ ጀምሮ ጤና ክብካቤ አንስቶ በሀገራችን የሰለጠኑ ባለሙያዎች በዓለም ዙሪያ ሁሉ
ለአፍሪካም ግብአት ሆኖ እያስተማሩ እያገለገሉ ተፈላጊ ሆኖ በብዙ ቦታ እየገቡበት ያለንበት ዘመን ላይ ነው ያለው። የሰራነው ስራ ግን ህብረተሰባችንን ጠቅሞ አገራችንን ብቻ ሳይሆን አፍሪካን አገልግሎ እንዲወጣ ሁላችንም ከበፊት የበለጠ እንድንጠነክር ክፍተቶቻችንን እንድንሞላ የበለጠ ደግሞ ቁርጠኝነት እንድናደርግ በድጋሚ ማሳሰብ ፈልጋለሁ። ምሳሌዎቻችን ያድጋሉ፣ ይወጣሉ። 2017ን ሰርተን 2018 ስንገናኝ በመጀመሪያ ደረጃ ጤና ክብካቤ ላይ ይሄንን ቀይረናል። ለሚቀጥለው ትውልድ የሚሻገሩ ደግሞ እነዚህ ነገሮች አስቀምጠናል። የሚቀየሩ የነበሩ የማይቀጥሉ ነገሮች ደግሞ እነዚህን ቀንሰናል ብለን የምንናገርበት የ2018 ጉባኤ ስለሚኖር ለዛ ሁላችንም ትልቅ ዝግጅት እንድናደርግ አጋር ድርጅቶች በሙሉ ከዚህ በፊት በበለጠ አሁን ባስቀመጥናቸው ግቦች በተነጋገርንባቸው ያስፈልጉናል ብለን 1-2 ብለን ባስቀመጥናቸው ግቦች በሙሉ ከስልጠና የህብረተሰቡን አቅም በሚመጥን መልኩ ወደ ህብረተሰብ ከመድረስ አንስቶ ዘላቂ ሆኑ የግቦቻችንን የምንደርስበት ከእናቶች ሞት ከተለያዩ ነገሮች አንጻር አገራችን በ2030 ያስቀመጣቻቸውን ግቦች በሙሉ ካሰብነው ፍጥነት ቀድመን እንድንመታ አይሆንም የሚባሉ ነገሮችን ትተን ይሆናል፣ እንችላለን፣ እንቀይራለን፣ ግን ይሄንንም ማድረግ ያስፈልገናል የምንልበት እንዲሆን ከበፊት በበለጠ እገዛችሁ ከኛ ጋር እንዲሆን በአደራ ጭምር መጠየቅ ፈልጋለሁ። አንድ ላይ አላይንድ ሆነን አንድ አይነት ድምጽ፣ አንድ አይነት ሀሳብ፣ አንድ አይነት እቅድ እንዲኖረን ከምታዩት በበለጠ ሌላ ምስክር የሚሆን ነገር የለም። እቅዳችንን አብረን አውጥተናል፣ አብረን እንፈጽማለን። ያንን ደግሞ ለህብረተሰባችን በ2016 ይሄን አድርገናል ብለን እንዳልን በ2017 ያስቀመጥናቸውን ግቦች እንድናሳካ የሁላችሁም ትብብር እንዲጨምር አደራ ማለት ፈልጋለሁኝ። በ2018 መልካሙን ነገር ይዘን እስክንገናኝ በቁርጠኝነት በፍቅር በሰላም ፈጣሪ እንዲያገናኘን እጅግ አድርጌ እመኛለሁ። እጅግ አድርጌ አመሰግናለሁ። አንድ ነገር ሳልል ማለፍ ስለማልፈልግ በብዙ ቦታ ላይ እያገዙን የነበሩ እንግዲህ ይሄንን ፕሮግራም ዛሬ ድረስ ስንሰራው የማስተር ኦፍ ሴሪሞኒያችን የነበረውን አቶ ዮርዳኖስን እጅግ አድርጋችሁ አመስግኑልኝ። የሚዲያ አካላት ደከመን ሰለቸን ሳትሉ በጤናው ላይ ብዙ ነገር ስታገለግሉን ቆይታችኋል። እዚህም ደግሞ እስከ መጨረሻው ደቂቃ ድረስ የሚያስፈልጉትን ነገሮች በሙሉ ከኛ ጋር ሆናችሁ ስታገለግሉ ስለነበረ ህዝባችንንም በመረጃ ስለምታገለግሉ በወረርሽኝ በተለያዩ ነገሮች ላይ በምንሰራቸው ስራዎች ውስጥ የበለጠ እንድታገለግሉን አብረናችሁም ልንሰራ ዝግጁ መሆናችንን እንገልጻለን። እጅግ አድርገን እናመሰግናለን። ይሄንን አዳራሽ መስተንግዶውን በብዙ ነገር የተቀበሉንን ከሆቴል ካለፍንባቸው ሆቴሎች ጀምሮ በብዙ ቦታ ያስተናገዱንን በጥበቃም በሆቴል መስተንግዶም በብዙ ነገር ያገዙንን እጅግ አድርጌ ማመስገን ፈልጋለሁ። ያልጠራኋችሁ ያለነሳኋችሁ ግን የማትታዩ ስራችሁ ትልልቅ የሆኑትን በሙሉ በፈጣሪ ስም እጅግ አድርጌ አመሰግናለሁ። 26ኛው የጤናው ዘርፍ አመታዊ ጉባኤ እንዲህ ባማረበት በደመቀ ሁኔታ በዚህ ሰዓት ተጠናቋል። ቀጣይ ደግሞ የሚሆነው በታሪካዊቷ ከተማ የአባ ጅፋር መናገሻ በሆነችው ጅማ ላይ እንገናኛለን። ደህና ክረሙ። garaan jaalatee rafu laaftus jilbiibi nama deemsisa galaanni gibee guutus laaftus bidiroon nama ceesisa garaan jaalatee rafu laaftus jilbiibi nama deemsisa asossodaate barana qalbii guuti gibee gaman jaaladhe sanyii mooti asossodaate